ትንቢተ ሕዝቅኤል ምዕራፍ 1 በ30ኛው ዓመት በ4ኛው ወር ከወሩም በ5ኛው ቀን በኮቦር ወንዝ በመርኮኞች መካከል ሳለሁ ሰማያት ተከፈቱ፣ የእግዚአብሔርንም ራእይ አየሁ። ንጉሡ ዮአኪን በተማረከ በ5ኛው ዓመት ከወሩም በ5ኛው ቀን የእግዚአብሔር ቃል በከለዳውያን አገር በኮቦር ወንዝ ወደ ቡዝ ልጅ ወደ ካህኑ ወደ ሕዝቅኤል መጣ። የእግዚአብሔርም እጅ በዚያ በእኔ ላይ ሆነች፣ እኔም አየሁ። እነሆም ከሰሜን በኩል አውሎ ነፋስና ታላቅ ደመና የሚበርቅም እሳት መጣ። በዙሪያውም ጸዳል ነበረ፣ በመካከልም በእሳቱ ውስጥ እንደሚብለጨለጭ የወርቅ ምስያ ነበረ። ከመካከልም የአራት እንስሶች አምሳያ ወጣ፣ መልካቸውም እንደዚህ ነበረ፣ ሰውም ይመስሉ ነበር። ለእያንዳንዱም አራት አራት ፊት ለእያንዳንዱም አራት አራት ክንፍ ነበሩት። እግሮቻቸውም ቀጥ ያሉ እግሮች ነበሩ፣ የእግራቸውም ኮቴ እንደ ጥጃ እግር ኮቴ ነበረ። እንደ ተወለወለ ናስም ይብለጨለጭ ነበር። በክንፎቻቸውም በታች በእያራቱ ጎድናቸው እንደ ሰው እጅ ነበረ። ለአራቱም እንደዚህ ያሉ ፊትና ክንፍ ነበሯቸው። ክንፎቻቸው እርስ በርሱ የተያያዘ ነበረ፣ ሲሄዱም አይገላመጡም ነበር። እያንዳንዱም ፊቱን አቅንቶ ይሄድ ነበር። የፊታቸው አምሳያ እንደ ሰው ፊት ነበረ። ለአራቱም በስተቀኛቸው እንደ አንበሳ ፊት፣ በስተግራቸውም እንደ ላም ፊት ነበራቸው። ለአራቱም ደግሞ የንስር ፊት ነበራቸው፣ ክንፋቸውም በላይ ተዘርግቶ ነበር። እያንዳንዱም ሁለት ሁለት ክንፋቸው የተያያዙ ነበሩ፣ ሁለት ሁለቱም ገላቸውን ይከድኑ ነበር። እያንዳንዱም ወደ ፊት ቀጥ ብሎ ይሄድ ነበር፣ መንፈስም ወደሚሄድበት ሁሉ ይሄዱ ነበር፣ ሲሄዱም አይገላመጡም ነበር። በእንስሶቹ መካከል እንደሚነድ የእሳት ፍም ያለ ምስያ ነበረ። በእንስሶች መካከል ወዲህና ወዲያ የሚሄድ እንደ ፋና ያለ ምስያ ነበረ። ለእሳቱም ጸዳል ነበረውን፣ ከእሳቱም መብረቅ ይወጣ ነበር። እንስሶቹም እንደ መብረቅ ምስያ ይሮጡና ይመለሱ ነበር። እንስሶችንም ስመለከት እነሆ በአራቱ እንስሶች አጠገብ በምድር ላይ አንዳንድ መንኰራኵር አየሁ። የመንኰራኵሩም መልክ እንደ ቢሬሊ ነበረ። አራቱም አንድ አምሳያ ነበሩ፣ ሥራቸውም በመንኰራኵር ውስጥ እንዳለ መንኰራኵር ነበረ። በእያራቱ ጎድናቸው ይሄዱ ነበር፣ ሲሄዱም አይገላመጡም ነበር። ቁመታቸውም የረዘመና የሚያስፈራ ነበረ። የአራቱም ክበብ ዙሪያው በዐይን ተሞልቶ ነበር። እንስሶቹም በሄዱ ጊዜ መንኰራኵሮቹ ባጠገባቸው ሄዱ። እንስሶቹም ከምድር ከፍ ከፍ ባሉ ጊዜ መንኰራኵሮቹ ከፍ ከፍ አሉ። መንፈሱ ወደሚሄድበት ሁሉ እነርሱ ሄዱ። የእንስሶች መንፈስ በመንኰራኵሮቹ ውስጥ ነበርና መንኰራኵሮቹ በእነርሱ አጠገብ ከፍ ከፍ አሉ። የእንስሶች መንፈስ በመንኰራኵሮቹ ውስጥ ነበርና እነዚያ ሲሄዱ እነዚህ ይሄዱ ነበር፣ እነዚያም ሲቆሙ እነዚህ ይቆሙ ነበር። እነዚያም ከምድር ከፍ ከፍ ሲሉ መንኰራኵሮቹ ባጠገባቸው ከፍ ከፍ ይሉ ነበር። ከእንስሶቹ ራስ በላይ የሚያስፈራ በረዶ የሚመስል የጠፈር አምሳያ በራሳቸው ላይ ተዘርግቶ ነበር። ከጠፈሩም በታች ክንፎቻቸው እርስ በርሳቸው ተቃንተው ነበር። ለእያንዳንዱም ገላውን የሚከድኑ ሁለት ሁለት ክንፎች ነበሩት። ሲሄዱም የክንፎቻቸው ድምፅ እንደ ብዙ ውሃ ድምፅ፣ እንደ ሁሉን የሚችል የአምላክም ድምፅ፣ እንደ ታላቅም ሠራዊት ድምፅ ሆኖ ሰማሁ። ሲቆሙም ክንፎቻቸውን ዝቅ ያደርጉ ነበር፣ በራሳቸውም ላይ ካለው ጠፈር በላይ ድምፅ ተሰማ። ሲቆሙም ክንፎቻቸውን ዝቅ ያደርጉ ነበር፣ በራሳቸውም በላይ ካለው ጠፈር በላይ የሰንጴር ድንጋይ የሚመስል የዙፋን አምሳያ ነበረ። በዙፋኑም አምሳያ ላይ እንደ ሰው መልክ አምሳያ ነበረ። ከወገቡም አምሳያ ወደ ላይ የሚብለጨለጭ የወርቅ ምስያ አየሁ። ከወገቡም አምሳያ ወደ ታች እንደ እሳት ምስያ አየሁ። በዙሪያውም ጸዳል ነበረ። በዝናብ ቀን በደመና ውስጥ እንደ ቀስተ ደመና አምሳያ፣ እንዲሁ በዙሪያው ያለ ጸዳል አምሳያ ነበረ። የእግዚአብሔር ክብር ምሳሌ መልክ ይህ ነበር። ባየሁም ጊዜ በግንባሬ ተደፋሁ፣ የሚናገረንም ድምፅ ሰማሁ።
ትንቢተ ሕዝቅኤል ምዕራፍ 2 እርሱም የሰው ልጅ ሆይ በእግርህ ቆም እኔም እናገራለሁ አለኝ። በተናገረኝም ጊዜ መንፈስ ገባብኝ በእግሬም አቆመኝ የሚናገረኝንም ሰማው። እርሱም እንዲህ አለኝ፣ የሰው ልጅ ሆይ በኔ ላይ ወደ አመጹ ወደ አመጸኞች ሰዎች ወደ እስራኤል ልጆች ልካሃለሁ። ነርሱና አባቶቻቸው እስከ ዛሬ ድረስ አመጹብኝ፣ ነርሱ ፊታቸው የተጨማተረ ልባቸውም የደነደነ ልጆች ናቸው። እኔ ወደ ነርሱ ልካሃለሁ፣ አንተም ጌታ እግዚአብሔር እንዲህ ይላል በላቸው፣ ነርሱም አመጸኛ ቤት ናቸውና ቢሰሙ ወይም ባይሰሙ ነቢይ በመካከላቸው እንዳለ ያውቃሉ። አንተ የሰው ልጅ ሆይ ኩርንችትና እሾህ ካንተ ጋር ቢኖሩም አንተም በጊንጦች መካከል ብትቀመጥም አትፍራቸው፣ ቃላቸውንም አትፍራ። አንተ ቃላቸውን አትፍራ፣ ከፊታቸውም የተነሣ አትደንግጥ፣ እነርሱ አመጸኛ ቤት ናቸውና። እነርሱ አመጸኛ ቤት ናቸውና ቢሰሙ ወይ ባይሰሙ ቃሌን ትነግራቸዋለህ። አንተ ግን የሰው ልጅ ሆይ የምነግርህን ስማ፣ እንደዚያ እንደ አመጸኛው ቤት አመጸኛ አትሁን። አፍህን ክፈት፣ የምሰጥህንም ብላ። ባየሁም ጊዜ እነሆ እጅ ወደ እኔ ተዘርግታ ነበር፣ እነሆም የመጽሐፍ ጥቅልል ነበረባት። በፊቴም ዘረጋው፣ በውስጥና በውጭም ተጽፎበት ነበር፣ ልቅሶና ሐዘን ዋይታም ተጽፎበት ነበር። ትንቢተ ሕዝቅኤል ምዕራፍ 3 እርሱም የሰው ልጅ ሆይ ያገኘኸውን ብላ፣ ይህን መጽሐፍ ብላ፣ ሄደህም ለእስራኤል ቤት ተናገር አለኝ። አፌንም ከፈትሁ፣ መጽሐፉንም አጐረሰኝ። እርሱም የሰው ልጅ ሆይ አፍህ ይብላ፣ በምሰጥህም በዚህ መጽሐፍ ሆድህን ሙላ አለኝ። እኔም በላሁት፣ በአፌም ውስጥ እንደ ማር ጣፈጠ። እንዲህም አለኝ፣ የሰው ልጅ ሆይ ተነሥተህ ወደ እስራኤል ቤት ሂድ፣ ቃሌንም ተናገራቸው። ወደ እስራኤል ቤት እንጂ ንግግራቸው ወደ ጠለቀው ቋንቋቸውም ወደማይታወቅ ሕዝብ አልተላክህምና፣ ንግግራቸው ወደ ጠለቀው ቋንቋቸውም ወደማይታወቅ ቃላቸውንም ታውቅ ዘንድ ወደማይቻልህ ሕዝብ አልላክሁህም። ወደ እነዚያስ ልኬ ቢሆን ኖሮ በሰሙህ ነበር። ነገር ግን የእስራኤል ቤት ሁሉ የጠነከረ ግንባርና የደነደነ ልብ አላቸውና እኔን መስማት እምቢ ብለዋልና የእስራኤል ቤት አንተን አይሰሙም። እነሆ ፊትህን በፊታቸው ግንባርህንም በግንባራቸው አጠንክሬአለሁ። ከቡላት ድንጋይ ይልቅ እንዳለ አልማዝ ግንባርህን አጠንክሬአለሁ። እነርሱ አመፀኛ ቤት ቢሆኑ አትፍራቸው፣ ከፊታቸውም የተነሣ አትደንግጥ። እርሱም የሰው ልጅ ሆይ የነገርሁህን ቃሌን ሁሉ በልብህ ተቀበል፣ በጆሮህም ስማ። ተነሥተህም ወደ ተማረኩ ወደ ወገንህ ልጆች ሂድ፣ እነርሱም ቢሰሙ ወይ ባይሰሙ ጌታ እግዚአብሔር እንዲህ ይላል ብለህ ንገራቸው አለኝ። መንፈስም አነሣኝ፣ በኋላዬም የእግዚአብሔር ክብር ከቦታው ይባረክ የሚል የጽኑ ንውጥውጥታ ድምፅ ሰማሁ። የአራቱም እንስሳ ክንፎች እርስ በርሳቸው ሲማቱ፣ ባጠገባቸውም የመንኰራኵሮችን ድምፅ የጽኑውንም ንውጥውጥታ ድምፅ ሰማሁ። መንፈስ አንስቶ አስወገደኝ፣ እኔም በምሬትና በመንፈሴ ሙቀት ሄዱ። የእግዚአብሔርም እጅ በላዬ በርትታ ነበር። ቤቴል አቢብም ወዳሉ በኮቦርም ወንዝ አጠገብ ወደ ተቀመጡ ምርኮኞች መጣሁ። በተቀመጡበትም ቦታ ተቀመጥሁ። በዚያም 7 ቀን በድንጋጤ በመካከላቸው ተቀመጥሁ። ከሰባቱም ቀን በኋላ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ለእስራኤል ቤት ጠባቂ አድርጌአለሁ። ስለዚህ የአፌን ቃል ስማ፣ ከእኔም ዘንድ አስጠንቅቃቸው። እኔ ኀጢአተኛውን በእርግጥ ትሞታለህ ባልኩት ጊዜ አንተም ባታስጠነቅቀው፣ ነፍሱም እንድትድንህ ከክፉ መንገዱ ይመለስ ዘንድ ለኀጢአተኛው አስጠንቅቀህ ባትነግረው፣ ያ ኀጢአተኛ በኀጢአት ይሞታል፣ ደሙን ግን ከእጅህ እፈልጋለሁ። ነገር ግን አንተ ኀጢአተኛውን ብታስጠነቅቅ፣ እርሱም ከኀጢአቱና ከክፉ መንገዱ ባይመለስ በኀጢአቱ ይሞታል። አንተ ግን ነፍስህን አድነሃል። ደግሞ ጻድቁ ከጽድቁ ተመልሶ ኀጢአት በሠራ ጊዜ እኔ በፊቱም እንቅፋትን ሳደርግ እርሱ ይሞታል፣ አንተም አላስጠነቀቅኸውምና በኀጢአቱ ይሞታል። ያደረጋትም ጽድቅ ነገር አትታሰብለትም፣ ደሙን ግን ከእጅህ እፈልጋለሁ። ነገር ግን ኀጢአት እንዳይሠራ ጻድቁን ብታስጠነቅቅ
እርሱም ኃጢአት ባይሠራ ትጠንቅቋልና በእርግጥ በሕይወት ይኖራል፣ አንተም ነፍስህን አድንሃል። በዚያም የእግዚአብሔር እጅ በእኔ ላይ ነበረች። እርሱም ተነሥተህ ወደ ቈላው ሂድ፣ በዚያም እናገርሃለሁ አለኝ። እኔም ተነሥቼ ወደ ቈላው ሄድሁ። እነሆም በኮቦር ወንዝ እንዳየሁት ክብር ያለ የእግዚአብሔር ክብር በዚያ ቆሞ ነበር። በግንባሬም ተደፋሁ፣ መንፈስም ገባብኝ፣ በእግሬም አቆመኝ። ተናገረኝም እንዲህም አለኝ፣ ሂድ ገብተህ ቤትህን ዝጋ። አንተም የሰው ልጅ ሆይ እነሆ ገመድ ያደርጉብሃል፣ ያስሩህማል፣ አንተም በመካከላቸው አትወጣም። እኔም ምላስህን ከትናጋህ ጋር አጣብቃታለሁ፣ አንተም ዲዳ ትሆናለህ። እነርሱም ዓመፀኛ ቤት ናቸውና የሚዘልፍ ሰው አትሆንባቸው። ነገር ግን በተናገርሁህ ጊዜ አፍህን እከፍታለሁ። እነርሱም ዓመፀኛ ቤት ናቸውና አንተ ጌታ እግዚአብሔር እንዲህ ይላል፣ የሚሰማ ይስማ የማይሰማም አይስማ ትላቸዋል። ትንቢተ ሕዝቅኤል ምዕራፍ አራት አንተም የሰው ልጅ ሆይ ጡብን ወስደህ በፊትህ አኑራት፣ የኢየሩሳሌምንም ከተማ ስዕል ሳልባት፣ ክበባት፣ ምሽግም ሥራባት፣ አፈርም ደልድልባት፣ ሰፈርም አቁምባት፣ በዙሪያውም የሚያፈርስ ግንድ አድርግባት። የብረት ምጣድም ወስደህ በአንተና በከተማይቱ መካከል ለብረት ቅጥር አድርገው፣ ፊትህንም ወደ እርሷ አቅና፣ የተከበበችም ትሆናለች፣ አንተም ትከባታለህ። ይህም ለእስራኤል ቤት ምልክት ይሆናል። አንተም በግራ ጐድንህ ተኛ፣ የእስራኤልንም ቤት ኀጢአት አኑርባት። በምትተኛበትም ቀን ቁጥር ኀጢአታቸውን ትሸከማለህ። እኔም የኀጢአታቸውን ዓመታት ለአንተ የቀን ቁጥር እንዲሆንልህ 390 ቀን ሰጥቼሃለሁ። የእስራኤልንም ቤት ኀጢአት ትሸከማለህ። እነዚህንም በፈጸምክ ጊዜ በቀኝ ጐድንህ ትተኛለህ። የይሁዳንም ቤት ኀጢአት ትሸከማለህ። አንድን ዓመት አንድ ቀን አድርጌ 40 ቀን ሰጥቼሃለሁ። ክንድህን ራቁቱን አድርገህ ፊትህን ወደ ኢየሩሳሌም ክቡ ታቀናለህ። ትንቢትም ትናገርባታለህ። እነሆም ገመድ አደርግብሃለሁ፣ የምትከበብበትንም ወራት እስክትፈጽም ድረስ ከጐድን ጐድንህ አትገላበጥም። አንተም ስንዴና ገብስን፣ ባቄላንና ምስርን፣ ጤፍንና አጃን ወደ አንተ ውሰድ። በአንድ ዕቃም ውስጥ አድርገህ እንጀራ ጋግር። በጐድንህ እንደ ተኛህበት ቀን ቁጥር 390 ቀን ትበላዋለህ። የምትበላውም በሚዛን በየቀኑ 20 ሰቅል ይሆን፣ በየጊዜው ትበላዋለህ። ውሃውንም በልክ የኢን መስፈሪያ ከስድስት እጅ አንድን እጅ ትጠጣለህ፣ በየጊዜው ትጠጣዋለህ። እንደ ገብስ እንጐቻም አድርገህ ትበላዋለህ። ከሰውም በሚወጣ ፋንድያ በፊታቸው ትጋግረዋለህ። እግዚአብሔርም እንዲሁ የእስራኤል ልጆች እነርሱን በምበትንባቸው በአሕዛብ መካከል ርኩስ እንጀራቸውን ይበላሉ አለ። እኔም ጌታ እግዚአብሔር ሆይ ወዮ፣ እነሆ ሰውነቴ አልረከሰችም። ከታናሽነቴ ጀምሮ እስከ ዛሬ ድረስ ጥንብና አውሬ የሰበረውን ከቶ አልበላሁም፣ ርኩስም ሥጋ ባፌ ውስጥ አልገባም አልሁ። እርሱም እነሆ በሰው ፋንድያ ፋንታ ኩበት ሰጥቼሃለሁ፣ በእርሱም እንጀራህን ትጋግራለህ አለኝ። ደግሞም እንዲህ አለኝ፣ የሰው ልጅ ሆይ የኢየሩሳሌምን እንጀራ በትር እሰብራለሁ። እየፈሩም እንጀራን በሚዛን ይበላሉ፣ እየደነገጡም ውሃን በልክ ይጠጣሉ። ይህም እንጀራንና ውሃን እንዲያጡ እርስ በርሳቸውም እንዲደነቁ በኀጢአታቸውም እንዲሰለስሉ ነው። ትንቢተ ሕዝቅኤል ምዕራፍ አምስት አንተም የሰው ልጅ ሆይ የተሳለን ጐራዴ ውሰድ፣ እንደ ጢም መላጫ ወደ አንተ ትወስደዋለህ። ራስህንና ጢምህንም ትላጭበታለህ። ሚዛንንም ውሰድ፣ ጠጉሩንም ትከፋፍላለህ። የመከበብም ወራት በተፈጸመ ጊዜ በከተማይቱ መካከል ሲሶውን በእሳት ታቃጥላለህ። ሲሶውንም ወስደህ ዙሪያውን በጐራዴ ትመታለህ፣ ሲሶውንም ወደ ነፋስ ትበትናለህ። እኔም በኋላቸው ጐራዴ እመዛለሁ። ከዚያም በጥቂቱ ውሰድ፣ በመጐናጸፊያህም ጫፍ ቋጥራቸው። ከእነርሱም ደግሞ ወስደህ በእሳት ውስጥ ትጥላለህ፣ በእሳትም ታቃጥላቸዋለህ።
ከዚያም በእስራኤል ቤት ሁሉ ላይ እሳት ተወጣለች። ጌታ እግዚአብሔር እንዲህ ይላል፣ ይህች ኢየሩሳሌም ናት፣ በአሕዛብም መካከል አድርጌአታለሁ። አገሮችም በዙሪያዋ አሉ፣ እርሷም ከአሕዛብ ይልቅ ፍርዴን በኀጢአት ለወጠች፣ በዙሪያዋም ካሉ አገሮች ሁሉ ይልቅ ትእዛዜን ተላለፈች። ፍርዴን ጥለዋልና በትእዛዜም አልሄዱምና። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ በዙሪያችሁ ላሉት አሕዛብ ሰበብ ሆናችኋልና በትእዛዜም አልሄዳችሁምና ፍርዴንም አልጠበቃችሁምና በዙሪያችሁም እንዳሉ እንደ አሕዛብ ፍርድ እንኳ አላደረጋችሁምና። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ እኔ ራሴ ባንቺ ላይ ነኝ፣ አሕዛብም እያዩ ፍርድን በመካከልሽ አደርጋለሁ። ስለ ርኵሰትሽም ሁሉ ያልሠራሁትን እርሱንም የሚመስል ደግሞ የማልሠራውን ነገር እሠራብሻለሁ። ስለዚህ በመካከልሽ አባቶች ልጆቻቸውን ይበላሉ፣ ልጆችም አባቶቻቸውን ይበላሉ። ፍርድንም አደርግብሻለሁ፣ ካንቺም የቀረውን ሁሉ ወደ ነፋሳት ሁሉ በትናለሁ። ስለዚህ እኔ ሕያው ነኝና በእድፍሽና በርኵሰትሽ መቅደሴን ስላረከስሽ፣ ስለዚህ በእውነት እኔ አሳንስሻለሁ ይላል ጌታ እግዚአብሔር። ዐይኔም አይራራም፣ እኔም አላዝንም። ካንቺም ሲሶ በቸነፈር ይሞታል፣ በመካከልሽም በራብ ያልቃል። ሲሶም በዙሪያሽ በሰይፍ ይወድቃል፣ ሲሶንም ወደ ነፋሳት ሁሉ በትናለሁ፣ በኋላቸውም ሰይፍ እመዝዛለሁ። ቁጣዬም ይፈጸማል፣ መዓቴንም እጨርሳለሁ፣ እጽናናማለሁ። መዓቴንም በፈጸምሁባቸው ጊዜ እኔ እግዚአብሔር በቅንዓቴ እንደ ተናገርሁ ያውቃሉ። በዙሪያሽም ባሉ በአሕዛብ መካከል በሚያልፉም ሁሉ ፊት ባድማና መሰደቢያ አደርግሻለሁ። በቁጣና በመዓት በመዓትም ዘለፋ ፍርድን ባደረግሁብሽ ጊዜ በዙሪያሽ ላሉ አሕዛብ መሰደቢያና መተረቻ ተግሣጽና መደነቂያ ይሆናል። እኔ እግዚአብሔር ይህን ተናግሬአለሁ። ለማጥፋትም የሆነውን አጠፋችሁም ዘንድ የምሰደውን የራብ ፍላጻ በላያችሁ በሰደድሁ ጊዜ ረሃብን እጨምርባችኋለሁ፣ የእንጀራችሁንም በትር እሰብራለሁ። ረሃብንና ክፎችን አራዊት እሰድባችኋለሁ፣ ልጆቻችሁንም ያጠፋሉ። ቸነፈርና ደምም ባንቺ ዘንድ ያልፋሉ፣ ሰይፍንም አመጣብሻለሁ። እኔ እግዚአብሔር ይህን ተናግሬአለሁ። ትንቢተ ሕዝቅኤል ምዕራፍ 6። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ፊትህን ወደ እስራኤል ተራሮች አቅና፣ ትንቢትንም ተናገርባቸው፣ እንዲህም በል፦ የእስራኤል ተራሮች ሆይ የጌታን እግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለተራሮችና ለኮረብቶች ለምንጮችና ለሸለቆች እንዲህ ይላል፣ እነሆ እኔ ሰይፍን አመጣባችኋለሁ፣ የኮረብታው መስገጃዎቻችሁንም አጠፋለሁ። መሠዊያዎቻችሁም ይፈርሳሉ፣ የፀሐይም ምስሎቻችሁ ይሰበራሉ። ተወግተውም የሞቱትን ሰዎቻችሁን በጣዖቶቻችሁ ፊት እጥላለሁ። የእስራኤልም ልጆች ሬሳዎች በጣዖቶቻቸው ፊት አኖራለሁ፣ አጥንቶቻችሁንም በመሠዊያዎቻችሁ ዙሪያ በትናለሁ። በምትኖሩበትም ስፍራ ሁሉ ከተሞች ይፈርሳሉ፣ የኮረብታው መስገጃዎችም ሁሉ ውድማ ይሆናሉ። መሠዊያዎቻችሁም ይፈርሳሉ፣ ባድማም ይሆናሉ። ጣዖቶቻችሁም ይሰበራሉ፣ ያልቃሉም። የፀሐይም ምስሎቻችሁ ይቈረጣሉ፣ ሥራችሁም ይሻራል። ተወግተውም የሞቱት በመካከላችሁ ይወድቃሉ። እኔም እግዚአብሔር እንደሆንሁ ታውቃላችሁ። ነገር ግን በአገሮች በተበተናችሁ ጊዜ ከሰይፍ ያመለጡትን ቅሬታ በአሕዛብ መካከል አስቀርላችኋለሁ። ከእናንተም የዳኑት ከእኔ በራቀው በአመንዝራ ልባቸውና ጣዖቶቻቸውን በተከተሉ በአመንዝራ ዐይኖቻቸው የተሰበርሁትን እኔን ወደ እነርሱ በተማረኩት አሕዛብ መካከል ሆነው ያስቡኛል። በርኵሰታቸውም ሁሉ ስላደረጉት ክፋት ራሳቸውን ይጸየፋሉ። እኔም እግዚአብሔር እንደሆንሁ ያውቃሉ። ይህን ክፉ ነገር አደርግባቸው ዘንድ መናገሬ በከንቱ አይደለም። ጌታ እግዚአብሔር እንዲህ ይላል፣ በእጅህ አጨብጭብ፣ በእግርህም አሸብሽብ፣ እንዲህም በል፦ በሰይፍና በራብ በቸነፈርም ይወድቃሉና ስለ እስራኤል ቤት ስለ አጸያፊ ሥራዎቻቸው ሁሉ ወዮ። በሩቅ ያለው በቸነፈር ይሞታል፣ በቅርብም ያለው በሰይፍ ይወድቃል፣ የቀረውና የዳነውም በራብ ይሞታል። እንዲሁ መዓቴን እፈጽምባቸዋለሁ።
ተወክተውም የሞቱ ሰዎቻቸው በጣዖቶቻቸው መካከለና በመሰዊያዎቻቸው ዙሪያ ለጣዖቶቻቸው ጣፋጭ ሽታ ባቀረቡበት ስፍራ ከፍ ባለው ኮረብታ ሁሉ በተራሮችም ራስ ሁሉ ላይ ከለመለውም ዛፍ ሁሉ በታች ቅጠሉም ከበዛ ካድባር ዛፍ ሁሉ በታች በሆኑ ጊዜ እኔ እግዚአብሔር እንደሆንሁ ታውቃላችሁ። እጄንም ዘረጋባቸዋለሁ በሚኖሩባትም ስፍራ ሁሉ ምድሪቱን ከዴብላታ ምድረ በዳ ይልቅ ውድማና በረሃ አድርጋታለሁ። እኔም እግዚአብሔር እንደሆኑ ያውቃሉ። ትንቢተ ሕዝቅኤል ምዕራፍ 7 የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። አንተ የሰው ልጅ ሆይ ጌታ እግዚአብሔር ለእስራኤል ምድር እንዲህ ይላል፣ ፍጻሜ በምድሪቱ በአራቱ ማዕዘን ላይ ፍጻሜ ደርሷል። አሁን ፍጻሜ ባንቺ ላይ ነው። ቁጣዬንም ሰድብሻለሁ፣ እንደ መንገድሽም መጠን ፈርድብሻለሁ፣ ጉስቁልናሽንም ሁሉ አመጣብሻለሁ። ዐይኔም አይራራልሽም፣ እኔም አላዝንም፣ መንገድሽንም አመጣብሻለሁ። ርኵሰትሽም በመካከልሽ ይሆናል፣ እኔም እግዚአብሔር እንደሆንሁ ታውቃላችሁ። ጌታ እግዚአብሔር እንዲህ ይላል፣ ክፉ ነገር አንድ ክፉ ነገር እነሆ ይመጣል። ፍጻሜ መጥቶአል፣ ፍጻሜ መጥቶአል፣ ነቅቶብሻል፣ እነሆ ደርሷል። በምድር የምትቀመጥ ሆይ ተራህ ደርሷል፣ ጊዜ መጥቶአል፣ ቀን ቀርቧል። የሽብር ቀን ነው እንጂ በተራራ ላይ ያለ እልልታ አይደለም። አሁን በቅርብ መዓቴን አፈስብሻለሁ፣ ቁጣዬንም እፈጽምብሻለሁ፣ እንደ መንገድሽም መጠን እፈርድብሻለሁ፣ ጉስቁልናሽንም ሁሉ አመጣብሻለሁ። ዐይኔም አይራራም፣ እኔም አላዝንም፣ እንደ መንገድሽም መጠን አመጣብሻለሁ። ርኵሰትሽም በመካከልሽ ይሆናል፣ እኔም እግዚአብሔር የምቀስፍ እንደሆንሁ ታውቃላችሁ። እነሆ ቀኑ እነሆ መጥቶአል፣ ተራህ ወጥቶአል፣ ብትር አብቧል፣ ትዕቢትም አጀብጅቧል፣ ግፍ ወደ ክፋት ብትር ተነስቶአል። ከእነርሱና ከብዛታቸው ከሀብታቸውም ምንም አይቀርም፣ የሚያለቅስላቸውም የለም። ጊዜው መጥቶአል፣ ቀኑ ቀርቧል፣ መዓት በብዙዎች ሁሉ ላይ ነውና የሚገዛ ደስ አይበለው፣ የሚሸጥም አያልቅስ። የሚሸጥ ወደ ሸጠው ነገር አይመለስም፣ ሰውም በነፍሱ ኀጢአት አይጸናም። መለከቱን ነፍተዋል፣ ሁሉንም አዘጋጅተዋል፣ ነገር ግን መዓቴ በብዙዎች ሁሉ ላይ ነውና ወደ ሰልፍ የሚሄድ የለም። ሰይፍ በውጪ ቸነፈርና ራብ በውስጥ አለ። በሜዳ ያለው በሰይፍ ይሞታል፣ በከተማም ያለውን ቸነፈርና ራብ ይፈጁታል። ከእነርሱም የሚሸሹ ይድናሉ፣ በተራራም ላይ ይሆናሉ። እኔም በኀጢአታቸው ሁሉ እገድላለሁ። እጅ ሁሉ ትደክማለች፣ ጒልበቱም ሁሉ እንደ ውኃ ትቀልጣለች። ማቅም ይለብሳሉ፣ ድንጋጤም ይሸፍናቸዋል። በፊትም ሁሉ ላይ እፍረት ይሆናል፣ ራሳቸውንም ሁሉ ይነጩታል። ብራቸው በጎዳናዎቹ ላይ ይጥላሉ፣ ወርቃቸውም እንደ ጉድፍ ይሆናል። በእግዚአብሔር መዓት ቀን ብራቸውና ወርቃቸው ያድናቸው ዘንድ አይችልም። እርሱ የኀጢአታቸው እንቅፋት ሆኖአልና ሰውነታቸውን አያጠግቡም፣ ሆዳቸውንም አይሞሉም። የክብሩንም ጌጥ ወደ ትዕቢት ለወጡ፣ የርኩስነታቸውንም ምስሎች አደረጉባት። ስለዚህ እኔ በእነርሱ ዘንድ ርኩስ አድርጌአታለሁ። በባዕድም እጅ ለንጥቂያ በምድር ኀጢአተኞችም እጅ ለብዝበዛ አሳልፌ እሰጣታለሁ፣ እነርሱም ያረክሷታል። ፊቴን ከእነርሱ ዘንድ እመልሳለሁ፣ ምስጢሬንም ያረክሳሉ። ወንበዴዎችም ይገቡባታል፣ ያረክሷትማል። ምድር ደም ባወመጣው በደል ከተማም በግፍ ተሞልታለችና ሰንሰለት ሥራ። ከአሕዛብ ዘንድ ከሁሉ የሚከፉትን አመጣለሁ፣ ቤቶቻቸውንም ይወርሳሉ። የኃያላንንም ትዕቢት አጠፋለሁ፣ መቅደሶቻቸውም ይረክሳሉ። ጥፋት መጥቶአል፣ ሰላምም ይሻሉ፣ እርሱም አይገኝም። ድንጋጤ በድንጋጤ ላይ ይመጣል፣ ወሬም ወሬውን ይከተላል። ከነቢዩም ዘንድ ራእይን ይሻሉ፣ ከካህኑም ዘንድ ትምህርት፣ ከሽማግሌዎችም ዘንድ ምክር ይጠፋል። ንጉሡም ያለቅሳል፣ አለቃም ውርደትን ይለብሳል። የምድርም ሕዝብ እጅ ትንቀጠቀጣለች። እንደ መንገዳቸውም መጠን አደርግባቸዋለሁ፣ በፍርዳቸውም መጠን እፈርድባቸዋለሁ። እኔም እግዚአብሔር እንደሆንሁ ያውቃሉ። ትንቢተ ሕዝቅኤል ምዕራፍ 8 በስድስተኛውም ዓመት በስድስተኛው ወር ከወሩም በአምስተኛው ቀን
በቤቴ ተቀምጬ ሳለሁ የይሁዳም ሽማግሌዎች በፊቴ ተቀምጠው ሳሉ በዚያ የጌታ የእግዚአብሔር እጅ በላዬ ወደቀች። እኔም አየሁ፣ ነውም እንደ እሳት የሚመስል አምሳያ ነበረ። ከወገቡም ምሳሌ ወደ ታች እሳት ነበረ። ከወገቡም ወደ ላይ እንደ ጸዳል ምሳሌ እንደሚብለጨለጭም የወርቅ ምሳሌ ነበረ። እጅ መሳይንም ዘረጋ፣ በራስ ጠጉሬም ያዘኝ። መንፈስም በምድርና በሰማይ መካከል አነሳኝ። በእግዚአብሔርም ራእይ ወደ ኢየሩሳሌም ወደ ሰሜን ወደሚመለከተው ወደ ውስጠኛው አደባባይ በር መግቢያ አመጣኝ። በዚያም ቅንዓት የሚያነሳሳ የቅንዓት ጣዖት ተተክሎ ነበር። እነሆም በቈላው እንዳየሁት ራእይ የእስራኤል አምላክ ክብር በዚያ ነበረ። እርሱም የሰው ልጅ ሆይ ዐይንህን ወደ ሰሜን መንገድ አንሣ አለኝ። ዐይኔንም ወደ ሰሜን መንገድ አነሣሁ። እነሆም በመሠዊያው በር በሰሜን በኩል በመግቢያው ይህ የቅንዓት ጣዖት ነበረ። እርሱም የሰው ልጅ ሆይ የሚያደርጉትን ከመቅደሴ ያርቁኝ ዘንድ የእስራኤል ቤት በዚህ የሚያደርጉትን ታላቁን ርኵሰት ታያለህን? ደግሞም ተመልሰህ ከዚህ የበለጠ ታላቅ ርኵሰት ታያለህ አለኝ። ወደ አደባባዩም መግቢያ አመጣኝ። ባየሁም ጊዜ እነሆ በግንቡ ውስጥ ፉካ ነበረ። እርሱም የሰው ልጅ ሆይ ግንቡን ንደለው አለኝ። ግንቡንም በነደልሁት ጊዜ መዝጊያ አገኘው። እርሱም ግባ፣ በዚህም የሚያደርጉትን ክፉውን ርኵሰት እይ አለኝ። እኔም ገባሁና እነሆ በግንቡ ዙሪያ ላይ የተንቀሳቃሾችና የርኵሳን አራዊት ምሳሌ የእስራኤልንም ቤት ጣዖታት ሁሉ ተስለው አየሁ። በፊታቸውም ከእስራኤል ቤት ሽማግሌዎች 70 ሰዎች ቆመው ነበር። በመካከላቸውም የሳፋን ልጅ የአዛንያ ቆሞ ነበር። ሰውም ሁሉ እያንዳንዱ በእጁ ጥናውን ይዞ ነበር። የዕጣኑም ጢስ ሽቱ ይወጣ ነበር። እርሱም የሰው ልጅ ሆይ የእስራኤል ቤት ሽማግሌዎች በጨለማ እያንዳንዱ በስዕሉ ቤት የሚያደርጉትን አይተሃልን? እነርሱ እግዚአብሔር አያየንም፣ እግዚአብሔር ምድሪቱን ትቶአታል ይላሉና አለኝ። እርሱም ደግሞ ተመልሰህ ከዚህ የበለጠውን የሚያደርጉትን ታላቅ ርኵሰት ታያለህ አለኝ። ወደ ሰሜንም ወደሚመለከተው ወደ እግዚአብሔር ቤት በር መግቢያ አመጣኝ። እነሆም ሴቶች ለተሙዝ እያለቀሱ በዚያ ተቀምጠው ነበር። እርሱም የሰው ልጅ ሆይ ይህን አይተሃልን? ደግሞ ተመልሰህ ከዚህ የበለጠ ርኵሰት ታያለህ አለኝ። ወደ እግዚአብሔር ቤት ወደ ውስጠኛው አደባባይ አመጣኝ። እነሆም በእግዚአብሔር መቅደስ መግቢያ ፊት በወለሉና በመሠዊያው መካከል 25 የሚያህሉ ሰዎች ነበሩ። ጀርባቸውም ወደ እግዚአብሔር መቅደስ ፊታቸውም ወደ ምሥራቅ ነበረ። እነርሱም ወደ ምሥራቅ ለፀሐይ ይሰግዱ ነበር። እርሱም የሰው ልጅ ሆይ ይህን አይተሃልን? በዚህ የሚያደርጉትን ይህን ርኵሰት ያደርጉ ዘንድ ለይሁዳ ቤት ጥቂት ነገር ነውን? ምድሪቱን በግፍ ሞልተዋታል፣ ያስቈጡኝም ዘንድ ተመልሰዋል። እነሆም ቅርንጫፉን ወደ አፍንጫው አቅርበዋል። ስለዚህ እኔ ደግሞ በመዓት እሠራለሁ። ዐይኔ አይራራም፣ እኔም አላዝንም። ወደ ጆሮዬም በታላቅ ድምፅ ቢጮኹ አልሰማቸውም አለኝ። ትንቢተ ሕዝቅኤል ምዕራፍ 9። እርሱም እያንዳንዳቸው የሚያጠፋ መሣሪያን በእጃቸው ይዘው ከተማይቱን የሚቀስፉ ይቅረቡ ብሎ በታላቅ ድምፅ በጆሮዬ ጮኸ። ነውም እያንዳንዳቸው አጥፊውን መሣሪያ በእጃቸው ይዘው 6 ሰዎች ወደ ሰሜን ከሚመለከተው ከላይኛው በር መንገድ መጡ። በመካከላቸውም የበፍታ ልብስ የለበሰ የጸሐፊም ቀለም ቀንድ በወገቡ የያዘ አንድ ሰው ነበረ። ነርሱም ገብተው በናሱ መሠዊያ አጠገብ ቆሙ። የእስራኤልም አምላክ ክብር በበላዩ ከነበረበት ኪሩብ ተነሥቶ ወደ ቤቱ መድረክ ሄዶ ነበር። በፍታም የለበሰውን የጸሐፊውንም ቀለም ቀንድ በወገቡ የያዘውን ሰው ጠራ። እግዚአብሔርም በከተማይቱ በኢየሩሳሌም መካከል እለፍ፣ በመካከሏም ስለ ተሠራው ርኵሰት ሁሉ በሚያለቅሱና በሚተክዙ ሰዎች ግንባር ላይ ምልክት ጻፍ አለው። እኔም እየሰማሁ ለሌሎቹ እርሱን ተከትላችሁ በከተማይቱ መካከል እለፉ፣ ግደሉም፣ ዐይናችሁ አይራራ፣ አትዘኑም፣ ሽማግሌውንና ጐበዙን ቈንጆይቱንም ሕፃናቶቹንና ሴቶቹን ፈጽማችሁ ግደሉ። ነገር ግን ምልክቱ ወዳለበት ሰው ሁሉ አትቅረቡ፣ በመቅደሴም ጀምሩ አላቸው። በቤቱም አንጻር ባሉ ሽማግሌዎች ጀመሩ።
አርክሱም ቤቱን አርክሱ በተገደሉትም ሰዎች አደባባዮችን ሙሉ ውጡ አላቸው እነርሱም መጥተው በከተማይቱ ገደሉ ሲገድሉም እኔ ብቻዬን ቀርቼ ሳለሁ በግንባሬ ተደፍቼ ጌታ እግዚአብሔር ሆይ ወዮ ማተም በኢየሩሳሌም ላይ ስታፈስ የእስራኤልን ቅሬታ ሁሉ ታጠፋለህን ብዬ ጮህ እርሱም የእስራኤልና የይሁዳ ቤት ኃጢአት እጅግ በስቷል ምድሪቱም ደም ከተማይቱም አመጽን ተሞልታለች እነርሱም እግዚአብሔር ምድሪቱን ትቷታል እግዚአብሔርም አያይም ብለዋል እኔም ደግሞ ባይኔ አራራም አላዝንም መንገዳቸውንም በራሳቸው ላይ መልሳለሁ አለኝ ኖም በፍታ የለበሰው የቀለም ቀንድም በወገቡ ያዘው ሰው ያዘዘኝን አድርጌያለሁ ብሎ በቃሉ መለሰ ትንቢተ ሕዝቅኤል ምዕራፍ 10 እኔም አየሁ እነሆም በኪሩቤል ራስ ላይ ባለው ጠፈር በላያቸው እንደ ሰንፌር ድንጋይ ያለ እንደ ዙፋን የሚመስል መልክ ተገለጠ በፍታም የለበሰውን ሰው በመንኩራኩሮች መካከል ከኪሩብ በታች ግባ ከኪሩቤልም መካከል ካለው እሳት ፍም እጆችህን ሙላ በከተማይቱም ላይ በትናት ብሎ ተናገረው እኔም እያየሁ ገባ ሰውየውም ሲገባ ኪሩቤል በቤቱ ቀኝ በኩል ቆመው ነበር ደመናውም ውስጠኛውን አደባባይ ሞላ የእግዚአብሔር ክብርም ከኪሩቤል ወጥቶ በቤቱ መድረክ ላይ ቆመ ቤቱም በደመናው ተሞላ አደባባዩም በእግዚአብሔር ክብር ጸዳል ተሞላ ሁሉንም የሚችል አምላክ እንደሚናገረው ያለ ድምፅ እንዲሁ የክሩቤል ክንፎች ድምፅ እስከ ውጭው አደባባይ ድረስ ተሰማ በፍታም የለበሰውን ሰው ከመንኩራኩሮች ከኪሩቤል መካከል እሳት ውሰድ ብሎ ባዘዘው ጊዜ እርሱ ገብቶ ባንድ መንኩራኩር አጠገብ ቆመ ኪሩብም ከኪሩቤል መካከል እጁን በኪሩቤል መካከል ወዳለው እሳት ዘርግቶ ከዚያ ወሰደ በፍታም በለበሰው ሰው እጅ አኖረው እርሱም ይዞ ወጣ በኪሩቤልም ከክንፎቻቸው በታች የሰው እጅን መሳይ ታየ እኔም አየሁ እነሆም በኪሩቤል አጠገብ አራት መንኮራኩሮች ነበሩ አንዱ መንኮራኩር ባንዱ ኪሩብ አንዱ መንኮራኩር ባንዱ ኪሩብ አጠገብ ነበር የመንኮራኩሮቹም መልክ እንደ ቢረሊ ድንጋይ ነበር የአራቱም መልክ አንድ ይመስል ነበር መልካቸውም በመንኮራኩር ውስጥ እንዳለ መንኮራኩር ነበር ሲሄዱም በአራቱ ጎድናቸው ይሄዱ ነበር ሲሄዱም አይገላመጡም ነበር ራሱ ወደምታመለክትበት ስፍራ ወደዚያ ይከተሉ ነበር ሲሄዱም አይገላመጡም ነበር ገላቸውም ሁሉ ጀርባቸውም እጃቸውም ክንፋቸውም መንኮራኩሮቹም ለአራቱ የነበሩ መንኮራኩሮች በዙሪያቸው አይኖች ተመልተው ነበር መንኮራኩሮቹም እኔ እየሰማው ጌልጌል ተብለው ተጠሩ ለእያንዳንዱም አራት አራት ፊት ነበሩት አንደኛው ፊት የኪሩብ ፊት ሁለተኛውም የሰው ፊት ሦስተኛው የአንበሳ ፊት አራተኛውም የንስር ፊት ነበረ ኪሩቤልም ከፍ ከፍ አሉ ይህ በኮቦር ወንዝ ያየሁት እንስሳ ነው ኪሩቤልም ሲሄዱ መንኮራኩሮቹ ባጠገባቸው ይሄዱ ነበር ኪሩቤልም ከምድር ከፍ ከፍ ይሉ ዘንድ ክንፎቻቸውን ሲዘረጉ መንኮራኩሮቹ ደግሞ ካጠገባቸው ፈቀቅ አይሉም ነበር ሕይወት ያላቸው የእንስሶች መንፈስ በመንኮራኩሮች ውስጥ ነበረና እነዚህ ሲቆሙ እነዚያ ይቆሙ ነበር እነዚህም ከፍ ከፍ ሲሉ እነዚያ ከነርሱ ጋር ከፍ ከፍ ይሉ ነበር የእግዚአብሔርም ክብር ከቤቱ መድረክ ላይ ወጥቶ በኪሩቤል ላይ ቆመ ኪሩቤልም ክንፎቻቸውን ዘረጉ እኔም እያየሁ ከምድር ከፍ ከፍ አሉ በወጡም ጊዜ መንኮራኩሮች ባጠገባቸው ነበሩ በእግዚአብሔርም ቤት በመስራቁ በር መግቢያ ቆሙ የእስራኤልም አምላክ ክብር በላያቸው ላይ ነበር ይህ በኮቦር ወንዝ ከእስራኤል አምላክ በታች ያየሁት እንስሳ ነው ኪሩቤልም እንደ ነበሩ አስተዋሉ ለእያንዳንዱ አራት አራት ፊት ለእያንዳንዱም አራት አራት ክንፍ ነበሩት
የሰውም እጅ አምሳያ ከክንፎቻቸው በታች ነበር። ፊቶቻቸውም በኮበሮ ወንዝ ያየኋቸውን ፊቶች ይመስሉ ነበር። ነርሱና መልካቸውም እንዲሁ ነበር። እያንዳንዱም አቅንቶ ወደፊት ይሄድ ነበር። ትንቢተ ሕዝቅኤል ምዕራፍ 11 መንፈስም አነሳኝ ወደ ፀሐይ መውጫ ወደሚመለከት ወደ እግዚአብሔር ቤትም ወደ ምስራቁ በር አመጣኝ። እነሆም በበሩ መግቢያ 25 ሰዎች ነበሩ። በመካከላቸውም የሕዝቡን አለቆች ያዙርን ልጅ ያዛንያንና የበናያስ ልጅ ፍላጥያን አየሁ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ ክፋትን የሚያስቡ በዚህችም ከተማ ክፉን ምክር የሚመክሩ ሰዎች ናቸው። ነርሱም በእውኑ ቤቶችን የምንሠራበት ዘመን የቀረበ አይደለምን? ይህች ከተማ ድስት እኛም ሥጋንን ብለዋል። ስለዚህ የሰው ልጅ ሆይ ትንቢት ተናገርባቸው፣ ትንቢት ተናገር። እግዚአብሔር መንፈስ ወደቀብኝ እንዲህም አለኝ፣ እግዚአብሔር እንዲህ ይላል ብለህ ተናገር። የእስራኤል ቤት ሆይ ይህን ነገር ተናግራችኋል። እኔም የልባችሁን ሐሳብ አውቃለሁ። በዚህች ከተማ ውስጥ ግዳዮቻችሁን አብዝታችኋል፣ በጎዳናዎቿም ግዳዮችን ሞልታችኋል። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ በመካከሏ ያኖራችኋቸው ግዳዮቻችሁ እነርሱ ሥጋው ናቸው፣ ይህችም ከተማ ድስቱ ናት። እናንተን ግን ከመካከሏ አወጣችኋለሁ፣ ሰይፍን ፈርታችኋል፣ እኔም ሰይፍን አመጣባችኋለሁ ይላል ጌታ እግዚአብሔር። ከመካከሏም አወጣችኋለሁ፣ በእንግዶችም እጅ አሳልፌ ሰጣችኋለሁ፣ በላያችሁም ፍርድ አደርጋለሁ። በሰይፍ ትወድቃላችሁ፣ በእስራኤልም ድንበር ፈርድባችኋለሁ፣ እኔም እግዚአብሔር እንደሆንሁ ታውቃላችሁ። ይህች ከተማ ድስት አትሆንላችሁም፣ እናንተም በመካከሏ ሥጋ አትሆኑ። እኔም በእስራኤል ድንበር ፈርድባችኋለሁ፣ እኔም እግዚአብሔር እንደሆንሁ ታውቃላችሁ። በትእዛዜ አልሄዳችሁምና ፍርዴንም አላደረጋችሁምና በዙሪያችሁም እንደሚኖሩት እንደ አሕዛብ ሕግ አደርጋችኋለሁ። ትንቢትም በተናገርሁ ጊዜ የበናያስ ልጅ ፈላጥያ ሞተ። እኔም በግንባሬ ተደፍቼ ጌታ እግዚአብሔር ሆይ ወዮ፣ በእውኑ የእስራኤልን ቅሬታ ፈጽመ ታጠፋልህን ብዬ በታላቅ ድምፅ ጮኽ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ በኢየሩሳሌም የሚኖሩ ከእግዚአብሔር ዘንድ ራቁ፣ ይህች ምድር ርስት ሆና ለእኛ ተሰጥታለች የሚሏቸው ወንድሞችህና ዘመዶችህ የወገኖችህም ሰዎች ሁሉ የእስራኤልም ቤት ሁሉ ናቸው። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እኔ ወደ አሕዛብ አርቄአቸዋለሁ፣ ወደ አገሮችም በትኛቸዋለሁ። ይሁን እንጂ በመጡባቸው አገሮች በእነዚያ ትንሽ መቅደስ ሆናቸዋለሁ በል። ስለዚህም በል ጌታ እግዚአብሔር እንዲህ ይላል፣ ከአሕዛብ ዘንድ አከማቻችኋለሁ፣ ከተበተናችሁባቸውም አገሮች እሰበስባችኋለሁ፣ የእስራኤልንም ምድር እሰጣችኋለሁ። ወደዚያም ይመጣሉ፣ ጸያፋንና ርኩሱንም ነገር ሁሉ ከእርሷ ያወጣሉ። በትእዛዜ የሚሄዱ ዘንድ ፍርዴንም ይጠብቁና ያደርጉ ዘንድ አንድ ልብ እሰጣችኋለሁ፣ በውስጣቸውም አዲስ መንፈስ እሰጣለሁ። ከሥጋቸውም ውስጥ የድንጋውን ልብ አወጣለሁ፣ የሥጋንም ልብ እሰጣችኋለሁ፣ እነርሱም ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። ልባቸውም ጸያፍንና ርኩስን ነገር በሚከተል በእነርሱ ራስ ላይ መንገዳቸውን እመልሳለሁ ይላል ጌታ እግዚአብሔር። ኪሩቤልም ክንፎቻቸውን ዘረጉ፣ መንኰራኵሮችም ባጠገባቸው ነበሩ። የእስራኤልም አምላክ ክብር በላያቸው ላይ ነበረ። የእግዚአብሔርም ክብር ከከተማይቱ ውስጥ ተነስቶ በከተማይቱ ምሥራቅ በኩል ባለው ተራራ ላይ ቆመ። መንፈስም አነሳኝ፣ በእግዚአብሔር መንፈስ በራእይ ወደ ከላውዲዮን ምድር ወደ ምርኮኞቹ አመጣኝ። ያየሁትም ራእይ ከኔ ወጥቶ ተለየ። እግዚአብሔር የሚያሳየኝን ነገር ሁሉ ለምርኮኞች ተናገሩ። ትንቢተ ሕዝቅኤል ምዕራፍ 12 የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ በአመፀኛ ቤት መካከል ተቀምጠሃል። ያው ዘንድ ዐይን አላቸው እነርሱም አያዩም፣ ይሰሙም ዘንድ ጆሮ አላቸው እነርሱም አይሰሙም፣ እነርሱ አመፀኛ ቤት ናቸውና። አንተም የሰው ልጅ ሆይ የስደተኛ እክት አዘጋጅ፣ በፊታቸውም ቀን ለቀን ተማረክ።
በፊታቸውም ከስፍራ ወደ ሌላ ስፍራ ተማርከ ሂድ። ንርሱም ማመጽኛ ቤት እንደሆኑ ምናልባት ያስተውሉ ይሆናል። ቀን ለቀንም በፊታቸው እከተህን እንደ ስደተኛ አክታውጣው። በማታም ጊዜ በፊታቸው ስደተኞች እንደሚወጡ እንዲሁ ውጣ። በፊታቸውም ግንቡን ንደል በርሱም አውጣ። ለእስራኤልም ቤት ምልክት አድርጌሃለሁና በፊታቸው በጫንቃ ላይ አንግተው በጨለማም ተሸክመው ውጣ። ምድሪቱንም እንዳታይ ፊትህን ሸፍን። እንዳዘዘኝም አደረግሁ። ቀን ለቀንም እክቱን እንደ ስደተኛ እክት አወጣሁ። በማታም ጊዜ ግንቡን በእጄ ነደልሁ፣ በጨለማም አወጣሁት፣ በፊታቸውም በጫንቃዬ ላይ አንግቼ ተሸከምሁት። በነጋውም የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ አመፀኛ ቤት የእስራኤል ቤት የምታደርገው ምንድን ነው አላልሁምን? አንተም ጌታ እግዚአብሔር እንዲህ ይላል፣ ይህ ሸክም በኢየሩሳሌም በሚኖረው አለቃ ላይ በመካከላቸውም በሚኖሩት በእስራኤል ቤት ሁሉ ላይ ነው በላቸው። ደግሞም እኔ ምልክታችሁ ነኝ፣ እኔ እንዳደረግሁ እንዲሁ ይደረግባቸዋል። እነርሱም በስደት ወደ ምርኮ ይሄዳሉ በል። በመካከላቸውም የሚኖረው አለቃ በጫንቃው ላይ አንግቶ በጨለማ ይወጣል። በዚያ ያወጡ ዘንድ ግንቡን ይነድላሉ፣ በዓይኑም ምድርን እንዳያይ ፊቱን ይሸፍናል። መረቤንም በእርሱ ላይ ዘረጋለሁ፣ በወጥመዴም ይያዛል። ወደ ከለዳውያንም ምድር ወደ ባቢሎን አመጣዋለሁ፣ ሆኖም አያትም፣ በዚያም ይሞታል። ሊረዱትም በዙሪያው ያሉትን ሁሉ ጭፍሮቹንም ሁሉ ወደ ነፋሳት ሁሉ በትናቸዋለሁ፣ በኋላቸውም ሰይፍ እመዛለሁ። በአሕዛብም መካከል በበተንኋቸው ጊዜ በአገሮችም በዘራኋቸው ጊዜ እኔ እግዚአብሔር እንደሆኑ ያውቃሉ። በሚሄዱባቸውም አሕዛብ መካከል ርኩሰታቸውን ሁሉ ይናገሩ ዘንድ ከሰይፍና ከራብ ከቸነፈርም ጥቂቶች ሰዎችን ከእነርሱ አስቀራለሁ፣ እኔም እግዚአብሔር እንደሆኑ ያውቃሉ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ እንጀራህን በድንጋጤ ብላ፣ ውሃህንም በመንቀጥቀጥና በሐዘን ጠጣ። ለምድሪቱም ሕዝብ ጌታ እግዚአብሔር በኢየሩሳሌም ስለሚኖሩ ስለ እስራኤልም ምድር እንዲህ ይላል፣ ስለሚኖሩባት ሁሉ ግፍ ምድሪቱ ከነሞላዋ ትጠፋ ዘንድ እንጀራቸውን በችግር ይበላሉ፣ ውሃቸውንም በድንጋጤ ይጠጣሉ። ሰዎች የሚኖሩባቸው ከተሞች ባድማ ይሆናሉ፣ ምድሪቱም ውድማ ትሆናለች። እኔም እግዚአብሔር እንደሆንሁ ታውቃላችሁ በላቸው። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ በእስራኤል ምድር ዘመኑ ረዝሟል፣ ራእዩም ሁሉ ጠፍቷል የምትሉት ምሳሌ ምንድን ነው? ስለዚህ እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ይህን ምሳሌ አስቀረዋለሁ፣ በእስራኤልም ዘንድ ደግሞ ምሳሌ አድርገው አይናገሩትም። አንተ ግን ዘመኑና የራእዩ ሁሉ ነገር ቀርቧል በላቸው። ከዚህም በኋላ በእስራኤል ቤት መካከል ከንቱ ራእይና ውሸተኛ ሟርት አይሆንም። እኔ እግዚአብሔር ነኝ፣ እናገራለሁ፣ የምናገረውም ቃል ይፈጸማል፣ ደግሞም አይዘገይም። እናንተ አመፀኛ ቤት ሆይ በዘመናችሁ ቃሌን እናገራለሁ፣ እፈጽመውም አለሁ ይላል ጌታ እግዚአብሔር። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ እነሆ የእስራኤል ቤት ይህች የሚያያት ራእይ ለብዙ ዘመን ናት፣ እርሱም ለሩቅ ወራት ትንቢት ይናገራል ይላሉ። ስለዚህ በላቸው፣ እግዚአብሔር እንዲህ ይላል፣ የምናገረው ቃል ይፈጸማል እንጂ ከቃሌ ሁሉ ደግሞ የሚዘገይ የለም ይላል እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 13። እግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ትንቢት በሚናገሩ በእስራኤል ነቢያት ላይ ትንቢት ተናገር፣ ከገዛ ልባቸውም ትንቢት የሚናገሩትን የእግዚአብሔርን ቃል ስሙ በላቸው። ጌታ እግዚአብሔር እንዲህ ይላል፣ ምንም ምን ሳያዩ የገዛ መንፈሳቸውን ለሚከተሉ ለሰነፎች ነቢያት ወዮላቸው። እስራኤል ሆይ ነቢያትህ በምድረ በዳ እንደሚኖሩ ቀበሮች ናቸው፣ ወደ ተሰበረው ቅጥር አልወጣችሁም፣ በእግዚአብሔርም ቀን በሰልፍ ትቆሙ ዘንድ ለእስራኤል ቤት ቅጥር አልሠራችሁም። እግዚአብሔር ሳይልካቸው እግዚአብሔር ይላል የሚሉ ሰዎች ከንቱ ነገርንና ውሸተኛ ሟርትን አይተዋል፣ ቃሉም ይጠና ዘንድ ተስፋ አስደርገዋል። እኔም ሳልናገር እግዚአብሔር እንዲህ ብሏል ስትሉ ከንቱ ራእይን ያያችሁ ውሸተኛንም ሟርት የተናገራችሁ አይደላችሁምን? ስለዚህ ጌታ እግዚአብሔር እንዲህ ይላል፣
ከንቱ ነገርን ስለተናገራችሁ ውሸተኛ ራእይንም ስላያችሁ ስለዚህ እነሆ እኔ በእናንተ ላይ ነኝ ይላል ጌታ እግዚአብሔር። ጅም ከንቱ ራእይን በሚያዩ በውሸትም በሚያማርቱ ነቢያት ላይ ትሆናለች። እነርሱም በሕዝቤ ማኅበር ውስጥ አይገኙም፣ በእስራኤልም ቤት መጽሐፍ አይጻፉም፣ ወደ እስራኤልም ምድር አይገቡም። እኔም ጌታ እግዚአብሔር እንደሆኑ ያውቃሉ። ሰላም ሳይኖር ሰላም እያሉ ሕዝቤን አታለዋልና አንዱም ሰው ቅጥር ሲሠራ እነሆ ገለባ በሌለበት ጭቃ ይመርጉታልና ገለባ በሌለበት ጭቃ ለሚመርጉት ሰዎች ይወድቃል በላቸው። የሚያሰጥም ዝናብ ይዘንባል፣ ታላቅም የበረዶ ድንጋይ ይወድቃል፣ አውሎ ነፋስም ይሰነጠቀዋል። እነሆ ግንቡ በወደቀ ጊዜ የመረጋችሁት ጭቃ ወዴት አለ አይሏችሁምን? ስለዚህ ጌታ እግዚአብሔር እንዲህ ይላል፣ በማቴ በአውሎ ነፋስ ሰነጣጥቀዋለሁ፣ ያጠፋውም ዘንድ በቁጣዬ የሚያሰጥም ዝናብ በማቴም ታላቅ የበረዶ ድንጋይ ይወርዳል። ገለባም በሌለበት ጭቃ የመረጋችሁትን ቅጥር አፈርሳለሁ፣ ወደ ምድርም እጥለዋለሁ፣ መሠረቱም ይታያል፣ እሱም ይናዳል፣ በመካከሉም ትጠፋላችሁ። እኔም እግዚአብሔር እንደሆኑ ታውቃላችሁ። ማቴንም በግንቡ ላይ ገለባም በሌለበት ጭቃ በመረጉት ላይ ፈጽማለሁ። እኔም ግንቡና መራጊዎቹ የሉም እላችኋለሁ። እነርሱም ስለ ኢየሩሳሌም ትንቢት የሚናገሩ የሰላምን ራእይ የሚያውላት የእስራኤል ነቢያት ናቸው፣ ሰላምም የለም ይላል ጌታ እግዚአብሔር። አንተም የሰው ልጅ ሆይ ከገዛ ልባቸው ትንቢት በሚናገሩ በሕዝብህ ሴቶች ልጆች ላይ ፊትህን አድርግ፣ ትንቢትም ተናገርባቸው፣ እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ ነፍስን ለማጥመድ ለእጅ ድጋፍ ሁሉ መከዳ ለሚሰፉ ለሰውም ሁሉ ራስ እንደየቁመቱ ሽፋን ለሚሰሩ ሴቶች ወዮላቸው። የሕዝቤንም ነፍስ ብታጠምዱ በውኑ ነፍሳችሁን ታድናላችሁን? ውሸታችሁን ለሚሰሙት ሕዝቤ እየዋሻችሁ ሞት የማይገባቸውን ነፍሳት ትገድሉ ዘንድ በሕይወትም መኖር የማይገባቸውን ነፍሳት በሕይወት ታኖሩ ዘንድ ስለ ጭብጥ ገብስና ስለ ቁራሽ እንጀራ በሕዝቤ ዘንድ አርክሳችሁኛል። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ እኔ ነፍሳትን እንደ በምታጠምዱበት በመከዳችሁ ላይ ነኝ። ከክንዳችሁም ወስጄ ቀዳታለሁ፣ እንደ ወፍም የምታጠምዷቸውን ነፍሳት እለቃለሁ። ሽፋኖቻችሁን ደግሞ ቀዳለሁ፣ ሕዝቤንም ከእጃችሁ አድናለሁ። ከዚያም ወዲያ በእጃችሁ ለመታደን አይሆኑም። እኔም እግዚአብሔር እንደሆንሁ ታውቃላችሁ። እኔም ያላሳዘንሁትን የጻድቁን ልብ በውሸት አሳዝናችኋልና በሕይወትም ይኖር ዘንድ ከክፉ መንገድ እንዳይመለስ የኀጢአተኛውን እጅ አበርትታችኋልና ስለዚህ ከንቱን ራእይ እንግዲህ አታዩም፣ ሟርትንም አታሟርቱም። ሕዝቤንም ከእጃችሁ አድናለሁ። እኔም እግዚአብሔር እንደሆንሁ ታውቃላችሁ። ትንቢተ ሕዝቅኤል ምዕራፍ 14 ከእስራኤልም ሽማግሌዎች አያሌ ሰዎች ወደ እኔ መጥተው በፊቴ ተቀመጡ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ እነዚህ ሰዎች ጣዖቶቻቸውን በልባቸው አኑረዋል፣ የበደላቸውንም መቅሰፍት በፊታቸው አቁመዋል። እኔስ ከእነርሱ ልጠየቅን? ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ሁሉም በጣዖቶቻቸው ከእኔ ተለይተዋልና የእስራኤልን ቤት በልባቸው እይዝ ዘንድ ከእስራኤል ቤት ጣዖቶቹን በልቡ የሚያኖር የበደሉንም መቅሰፍት በፊቱ የሚያቆም ሰው ሁሉ ወደ ነቢዩ በመጣ ጊዜ እኔ እግዚአብሔር እንደ ጣዖታቱ ብዛት እመልስለታለሁ ብለህ ንገራቸው። ስለዚህ ለእስራኤል ቤት እንዲህ በል፣ ጌታ እግዚአብሔር እንዲህ ይላል፣ ንስሐ ግቡ፣ ከጣዖቶቻችሁም ተመለሱ፣ ፊታችሁንም ከርኩሰታችሁ ሁሉ መልሱ። ከእስራኤልም ቤት በእስራኤልም ዘንድ ከሚቀመጡ መጻተኞች የሚሆን ከእኔ ተለይቶ ጣዖቶቹን በልቡ የሚያኖር የበደሉንም መቅሰፍት በፊቱ የሚያቆም ሰው ሁሉ ስለ እኔ ይጠይቅ ዘንድ ወደ ነቢዩ በመጣ ጊዜ እኔ እግዚአብሔር በራሴ እመልስለታለሁ። ፊቴንም በዚያ ሰው ላይ አደርጋለሁ፣ ምልክትና ምሳሌም አድርገዋለሁ፣ ከሕዝቤም መካከል አጠፋዋለሁ። እኔም እግዚአብሔር እንደሆንሁ ታውቃላችሁ። ነቢዩም ቢታለል ቃልንም ቢናገር ያን ነቢይ ያታለልሁ እኔ እግዚአብሔር ነኝ፣ እጄንም በእርሱ ላይ እዘረጋለሁ፣ ከሕዝቤም ከእስራኤል መካከል አጠፋዋለሁ።
ኃጢአታቸውን ይሸከማሉ። እንደሚጠይቀውም ሰው ኃጢአት እንዲሁ የነቢዩ ኃጢአት ይሆናል። ይኸውም የእስራኤል ቤት ደግሞ ከኔ ርቀው እንዳይስቱ በኃጢአታቸውም ሁሉ እንዳይረክሱ ነው። እነርሱም ሕዝብ ይሆኑኛል፣ እኔም አምላክ ሆናቸዋለሁ ይላል ጌታ እግዚአብሔር። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ምድር በማመጽ በእኔ ላይ ኃጢአት ስትሠራ፣ እኔም እጄን ስዘረጋባት፣ የእንጀራዋንም በትር ስሰብር፣ ራብን ስሰድባት፣ ሰውንና እንስሳዋንም ከእርሷ ሳጠፋ፣ እነዚህ ሦስት ሰዎች ኖኅና ዳንኤል ኢዮብም ቢኖሩባት በጽድቃቸው የገዛ ነፍሳቸውን ብቻ ያድናሉ ይላል ጌታ እግዚአብሔር። ክፎቹን አራዊት በምድር ባሳልፍ እነርሱም ልጆቿን ቢያጠፉ፣ ስለ አራዊትም ማንም እንዳያልፍባት ባድማ ብትሆን፣ እነዚህ ሦስት ሰዎች ቢኖሩባት እኔ ሕያው ነኝና እነርሱ ብቻቸውን ይድናሉ እንጂ ወንዶችንና ሴቶች ልጆቻቸውን አያድኑም። ምድሪቱም ባድማ ትሆናለች ይላል ጌታ እግዚአብሔር። ወይም በዚያች ምድር ላይ ሰይፍ አምጥቼ ሰይፍ ሆይ በምድሪቱ ላይ እለፊ ብል፣ ሰውንና እንስሳውንም ከእርሷ ባጠፋ፣ እነዚህ ሦስት ሰዎች ቢኖሩባት እኔ ሕያው ነኝና እነርሱ ብቻቸውን ይድናሉ እንጂ ወንዶችንና ሴቶች ልጆቻቸውን አድኑም ይላል ጌታ እግዚአብሔር። ወይም በዚያች ምድር ላይ ቸነፈር ብሰድ፣ ሰውንና እንስሳውንም ከእርሷ አጠፋ ዘንድ መዓቴን በደንብ አፈስባት፣ ኖኅና ዳንኤል ኢዮብም ቢኖሩባት እኔ ሕያው ነኝና በጽድቃቸው ነፍሳቸውን ብቻ ያድናሉ እንጂ ወንዶችንና ሴቶች ልጆቻቸውን አድኑም ይላል ጌታ እግዚአብሔር። ጌታ እግዚአብሔርም እንዲህ ይላል፣ ይልቁንስ ሰውንና እንስሳን ከእርሷ አጠፋ ዘንድ በኢየሩሳሌም ላይ አራቱን ክፉ ፍርዶቼን ሰይፍንና ራብን ክፎችንም አውሬዎች ቸነፈርንም ስሰድባት፣ ነገር ግን እነሆ የሚያመልጡና ወንዶችና ሴቶች ልጆችን የሚያመጡ ይቀሩላታል። እነሆ ወደ እናንተ ይወጣሉ፣ እናንተም መንገዳቸውንና ሥራቸውን ታያላችሁ። በኢየሩሳሌምም ላይ ስላመጣሁት ክፉ ነገር ሁሉ ስላመጣሁባትም ነገር ሁሉ ትጽናናላችሁ። መንገዳቸውንና ሥራቸውን ባያችሁ ጊዜ ያጽናኗችኋል። ያደረግሁባትንም ሁሉ በከንቱ እንዳላደረግሁባት ታውቃላችሁ ይላል ጌታ እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 15 እግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ የወይን ግንድ በዱር ዛፎች መካከል ያለ የወይን አረግ ከዛፍ ሁሉ ይልቅ ብልጫው ምንድን ነው? በውኑ ሥራ የሚሠራበትን እንጨት ከርሱ ይወስዳሉን? ወይስ ሰዎች ዕቃ የሚንጠለጠልበትን ኩላብ ከርሱ ይወስዳሉን? እነሆ ለመቃጠል በእሳት ላይ ተጥሏል፣ እሳቱም ሁለቱን ጫፎቹን በልቶአል፣ መካከሉም ተቃጥሏል። በውኑ ለሥራ ይጠቅማልን? እነሆ ደህና ሳለ ለሥራ ካልጠቀመ፣ ይልቁንስ እሳት ከበላው እርሱም ከተቃጠለ በኋላ እንዴት ሥራ ይሠራበታል? ስለዚህ ጌታ እግዚአብሔር እንዲህ ይላል፣ በዱር ዛፎች መካከል ያለውን ወይን ግንድ እሳት ይበላው ዘንድ እንደ ሰጠሁት እንዲሁ በኢየሩሳሌም የሚኖሩትን አሳልፌ እሰጣለሁ። ፊቴንም በእነርሱ ላይ አደርጋለሁ፣ ከእሳትም ይወጣሉ፣ እሳት ግን ይበላቸዋል። ፊቴንም በእነርሱ ላይ ባደረግሁ ጊዜ እኔ እግዚአብሔር እንደሆንሁ ታውቃላችሁ። ዓመፅን አድርገዋልና ምድሪቱን ባድማ አደርጋለሁ ይላል ጌታ እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 16 እግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ለኢየሩሳሌም ርኩሰቷን አስታውቃት እንዲህም በል፣ ጌታ እግዚአብሔር ለኢየሩሳሌም እንዲህ ይላል፣ ዘርሽና ትውልድሽ ከከነዓን ምድር ነው። አባትሽ አሞራዊ ነበረ፣ እናትሽም ኬጢያዊት ነበረች። በተወለድሽ ጊዜ በዚያው ቀን ትብትሽ አልተቈረጠም፣ ንጹሕም ትሆኚ ዘንድ በውኃ አልታጠብሽም፣ በጨውም አልተቀባሽም፣ በጨርቅም አልተጠቀለልሽም። በተወለድሽባት ቀን ከሰውነትሽ ጒስቁልና የተነሣ በሜዳ ላይ የተጣልሽ እንጂ ከዚህ አንዳች ይደረግልሽ ዘንድ ዐይን አራራልሽም፣ ማንም አላዘነልሽም። ባንቺም ዘንድ ባለፈው ጊዜ በደምሽም ውስጥ ተለውሰሽ ባየውሽ ጊዜ
በደምሽ እንዳለሽ በሕይወት ኑሪ አልሆሽ አሁን በደምሽ እንዳለሽ በሕይወት ኑሪ አልሆሽ በርሻ ላይ እንዳለ ቡቃያ በዛውሽ አንቺም አደግሽ ታላቅ መሆንሽ በጅጉም ማጌጥሽ ጡቶችሽም አጎጠጎጡ ጠጉርሽም አደገ ነገር ግን እርቃንሽን ሆንሽ ተራቁተሽም ነበርሽ በአንቺ ዘንድ ባለፉና ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበረ እኔም መጎናጸፊያዬን በላይሽ ዘረጋሁ አፍረተ ሥጋሽንም ከደንሁ ማልሁልሽም ከአንቺም ጋር ቃል ኪዳን ገባሁ ይላል ጌታ እግዚአብሔር አንቺም ለእኔ ሆንሽ በውሃም አጠብሁሽ ከደምሽም አጠራሁሽ በዘይትም ቀባሁሽ ወርቀ ዘቦም አለበስሁሽ በአቆስጣ ቁርበትም ጫማ አደረግሁልሽ በጥሩ በፍታ አስታጠቅሁሽ ባሕርም ከደንሁሽ በጌጥም አስጌጥሁሽ በእጅሽም ላይ አምባር በአንገትሽም ላይ ድሪ አደረግሁልሽ በአፍንጫሽም ቀለበት በጆሮሽም ጉትቻ በራስሽም ላይ የክብር አክሊል አደረግሁ በወርቅና በብራ ጌጥሽ ልብስሽም ጥሩ በፍታና ሐር ወርቀ ዘቦም ነበረ አንቺም መልካምን ዱቄትና ማርን ዘይትንም በላሽ እጅግ በጣም ውብ ሆንሽ ለመንግሥትም ደረስሽ በአንቺ ላይ ካኖርኋት ከክብሬ የተነሣ ውበትሽ ፍጹም ነበርና ዝናሽ በአሕዛብ መካከል ወጣ ይላል ጌታ እግዚአብሔር ነገር ግን በውበትሽ ታምነሻል ስለ ዝናሽም አመንዝረሻል ምንዝርናሽንም ከመንገድ አላፊ ሁሉ ጋር አበዛሽ ከልብስሽም ወስደሽ በኮረብቶች ላይ በዝንጉርጉር ልብስ ያስጌጥሻቸውን መስገጆች ለራስሽ ሠራሽ ከዚያም ገለሞትሽ እንዲህም ያለ ነገር ካሁን በፊት አልነበረም ከእንግዲህም ወዲያ አይሆንም ከሰጠሁሽም ከወርቄና ከብሬ የተሠራውን የክብርሽን ዕቃ ወስደሽ የወንድ ምስሎች ለራስሽ አድርገሻል አመንዝረሽባቸውማል ወርቀዘቦን ልብስሽንም ወስደሽ ደረብሽላቸው ዘይቴንና አጣኔንም በፊታቸው አኖርሽ የሰጠውሽንም እንጀራዬን ያበላውሽንም መልካሙን ዱቄትና ዘይቱን ማሩንም ጣፋይ ሽታ አድርገሽ በፊታቸው አኖርሽ እንዲህም ሆኗል ይላል ጌታ እግዚአብሔር ለእኔም የወለድሻቸውን ወንዶችና ሴቶች ልጆችሽን ወስደሽ መብል ይሆኑ ዘንድ ሰዋሽላቸው ልጆቼን አረድሽ ለእነርሱም በእሳት በኩል አሳልፈሽ ሰጠሽ በውኑ ግልሙትናሽ ጥቂት ነውን በርኩስነትሽና በግልሙትናሽ ሁሉ እርቃንሽን ሆነሽ ተራቁተሽም ሳለሽ በደምሽም ተለውሰሽ ሳለሽ የሕፃንነትሽን ወራት አላሰብሽም ወዮ ወዮልሽ ይላል ጌታ እግዚአብሔር ከክፋትሽም ሁሉ በኋላ የምንዝርናን ስፍራ በየአደባባውም ከፍ ያለ ቦታን ለራስሽ ሰራሽ በየመንገዱ ራስህ ከፍ ያለውን ቦታሽን ሰራሽ ውበትሽንም አረከስሽ ለመንገድ አላፊም ሁሉ እግርሽን ገለጥሽ ግልሙትናሽንም አበዛሽ ሥጋቸውም ኮፈረ ከጎረቤቶችሽ ከግብፃውያን ጋር አመነዘርሽ እኔንም ታስቆጭኝ ዘንድ ግልሙትናሽን አበዛሽ ስለዚህ እነሆ እጄን ባንቺ ላይ ዘርግቻለሁ ድርጎሽንም አጉድያለሁ ለሚጠሉሽም ከክፉ መንገድሽ የተነሣ ለሚያፍሩ ለፍልስጤም ሴቶች ልጆች ፈቃድ አሳልፌ ሰጥቼሻለሁ አልጠገብሽምና ከአሦራውያን ጋር ደግሞ ገለሞትሽ ከዚህም ጋር ገና አልጠገብሽም እስከ ነጋዴዎች ምድር እስከ ከላውዲዮን ድረስ ግልሙትናሽን አበዛሽ ከዚህም ጋር ገና አልጠገብሽም የማታፍረውን የጋለሞታን ሥራ ሁሉ ሰርተሻልና ልብሽ ምንኛ ደካማ ነው ይላል ጌታ እግዚአብሔር በየመንገዱ ራስ የምንዝርናሽን ስፍራ ሰርተሻል በየአደባባውም ከፍ ያለውን ቦታሽን አድርገሻል ዋጋዋን እንደምትንቅ እንደ ጋለሞታ አልሆንሽም በባሏ ፋንታ ሌሎችን ተቀብላ የምታመነዝር ሴትን ትመስያለሽ ለጋለሞቶች ሁሉ ዋጋ ይሰጧቸዋል አንቺ ግን ለውሽሞችሽ ሁሉ ዋጋ ትሰጫለሽ ከአንቺም ጋር ለማመንዘር በዙሪያሽ ይገቡብሽ ዘንድ መማለጃ ትሰጫቸዋለሽ ግልሙትናሽ ከሌሎች ሴቶች ግልብጥ ነው ማንም ለግልሙትና የሚከተልሽ የለም ዋጋ ሳይሰጥሽ አንቺ ዋጋ በመስጠትሽ በዚህ ነገር ልዩ ሆነሻል ስለዚህ ጋለሞታ ሆይ የእግዚአብሔርን ቃል ስሚ ጌታ እግዚአብሔር እንዲህ ይላል ከውሽሞችሽ ጋር ባደረግሽው
በግልሙትና ሽሩክሰትሽ ስለፈሰሰ አፍረተ ስጋሽም ስለተገለጠ ስለ ሩክሰትሽም ጣዖት ሁሉ ስለሰጠሻቸውም ስለ ልጆች ደም ስለዚህ እነሆ ከነርሱ ጋር ደስ ያለሽን የወደድሻቸውንም ሙሽሞችሽ ሁሉ ከጠላሻቸው ሁሉ ጋር ሰበስባቸዋለሁ ባንቺ ላይ በዙሪያሽ ሰበስባቸዋለሁ አፍረተ ስጋሽንም ሁሉ እንዲያው በፊታቸው አፍረተ ስጋሽን እገልጣለሁ በመንዝሮችና በደም አፍሳሾች ላይ የሚፈረደውን ፍርድ ፈርድብሻለሁ የማትንና የቅናትን ደምም አመጣብሻለሁ በእጃቸውም አሳልፌ ሰጥሻለሁ የመንዝርናሽንም ስፍራ ያፈርሳሉ ከፍ ያለውንም ቦታሽን ይገለብጣሉ ልብስሽንም ይገፉሻል የክብርሽንም ጌጥ ይወስዳሉ እርቃንሽን አድርገው ራቁትሽን ይተውሻል ጉባኤን ያመጡብሻል በድንጋይም ይወግሩሻል በሰፋቸውም ይወጉሻል ቤቶችሽንም በእሳት ያቃጥላሉ በብዙም ሴቶች ፊት በላይሽ ፍርድን ያደርጉብሻል ግልሙትናሽንም አስተውሻለሁ እንግዲህ ስዋጋ ትሰጭም ማቴንም ባንቺ ላይ ጨርሳለሁ ቅናቴም ካንቺ ይርቃል እኔም ዝምላለሁ ደግሞም አልቆጣም የሕፃንነትሽን ወራት አላሰብሽምና በዚህም ነገር ሁሉ አስቆጥተሽኛልና ስለዚህ እነሆ እኔ ደግሞ መንገድሽን በራስሽ ላይ አመጣለሁ ይላል ጌታ እግዚአብሔር ሌላንም ነውር በርኩሰትሽ ሁሉ ላይ አትጨምሪም ኖ በምሳሌ የሚናገር ሁሉ እንደ እናቲቱ እንዲሁ ሴት ልጅቱ ናት እያለ ምሳሌ ይመስልብሻል አንቺ ባሏንና ልጆቿን የጠላሽ የእናትሽ ልጅ ነሽ አንቺም ባሎቻቸውንና ልጆቻቸውን የጠሉ የእህቶችሽ እህት ነሽ እናታችሁ ኬጥያዊት ነበረች አባታችሁም አሞራዊ ነበረ ታላቂቱም እህትሽ ከሴቶች ልጆቿ ጋር በስተግራሽ የምትቀመጥ ሰማርያ ናት ታናሽቱም እህትሽ ከሴቶች ልጆቿ ጋር በስተቀኝሽ የምትቀመጥ ሰዶም ናት አንቺ ግን በመንገዳቸው አልሄድሽም እንደ ርኩሰታቸውም አላደረግሽም ያው ላንቺ ጥቂት ነበርና በመንገድሽ ሁሉ ከነርሱ የሚከፋ ርኩሰት አደረግሽ እኔ ሕያው ነኝና አንቺና ሴቶች ልጆችሽ እንዳደረጋችሁት እንዲሁ ሰዶምና ሴቶች ልጆቿ አላደረጉም ይላል ጌታ እግዚአብሔር ኖ የእህትሽ የሰዶም ኃጢአት ይህ ነበረ ትዕቢት እንጀራን መጥገብ መዝለልና ሥራ መፍታት በእርሷና በሴቶች ልጆቿ ነበረ የችግረኛውንና የድሃውንም እጅ አላጸናችም ኰርተው ነበር በፊቴም ርኩስ ነገር አደረጉ ስለዚህ ባየሁ ጊዜ አጠፋኋቸው ሰማርያም የኃጢአትሽን እኩሌታ አልሠራችም አንቺ ግን ከእህቶችሽ ይልቅ ርኩሰትሽን አበዛሽ በሥራሽም ርኩሰት ሁሉ አጸደቅሻቸው አሁንም ለእህቶችሽ ስለ ፈረድሽ እፍረትሽን ተሸከሚ ከእነርሱ የባሰ ኃጢአት ሠርተሻልና ከአንቺ ይልቅ ጻድቃን ናቸው እህቶችሽንም ስለ አጸደቅሻቸው እፈሪ እፍረትሽንም ተሸከሚ ምርኳቸውን የሰዶምና የሴቶች ልጆቿን ምርኮ የሰማርያንና የሴቶች ልጆቿን ምርኮ በመካከላቸውም ያሉትን የምርኮኞችሽን ምርኮ መልሳለሁ ስላጥናናሻቸው እፍረትን ትሸከሚ ዘንድ ስላደረግሽውም ሁሉ ታፍሪ ዘንድ እህቶችሽም ሰዶምና ሴቶች ልጆቿ ወደ ቀድሞ ሁኔታቸው ይመለሳሉ ሰማርያና ሴቶች ልጆቿም ወደ ቀድሞ ሁኔታቸው ይመለሳሉ አንቺና ሴቶች ልጆችሽም ወደ ቀድሞ ሁኔታችሁ ትመለሳላችሁ ክፋትሽ ሳይገለጥ በትዕቢትሽ ቀን እህትሽ ሰዶም በአፍሽ መተረቻ አልነበረችምን አሁን ለሶርያ ሴቶች ልጆችና ለጎረቤቶቿ ሁሉ በዙሪያሽም ለሚንቁሽ ለፍልስጤም ሴቶች ልጆች እንደ እርሷ መሰደቢያ ሆነሻል ምንዝርነትሽንና ርኩስነትሽን ተሸክመሻል ይላል እግዚአብሔር ጌታ እግዚአብሔርም እንዲህ ይላል አንቺ ቃል ኪዳንን በማፍረስ መሐላን የናቅሽ ሆይ አንቺ እንዳደረግሽ እኔ ደግሞ አደርግብሻለሁ ነገር ግን በሕፃንነትሽ ወራት ካንቺ ጋር ያደረግሁትን ቃል ኪዳኔን አስባለሁ የዘላለምንም ቃል ኪዳን አጸናልሻለሁ እህቶችሽንም ታላቂቱንና ታናሺቱን በተቀበልሽ ጊዜ መንገድሽን ታስቢያለሽ ታፍሪማለሽ ለአንቺም ልጆች ይሆኑ ዘንድ ሰጣቸዋለሁ ስለ ቃል ኪዳንሽ ግን አይደለም ስላደረግሽውም ሁሉ ይቅር ባልሆሽ ጊዜ ታስቢ ዘንድ ታፍሪም ዘንድ ስለ እፍረትሽም ደግሞ አፍሽን እንዳትከፍቺ
ቃል ኪዳኔን ካንቺ ጋር አጸናለሁ እኔም እግዚአብሔር እንደሆንሁ ታውቂያለሽ ይላል ጌታ እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 17 የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጆይ በእንቆቅልሽ አጫውት፣ ለእስራኤልም ቤት ምሳሌ ንገር እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ ታላቅ ክንፍ ረጅምም አርገብገቢያ ያለው ላባም የተሞላ መልከ ዝንጉርጉር ታላቅ ንስር ወደ ሊባኖስ መጣ። የዝግባንም ጫፍ ወሰደ፣ ቀንበጡንም ቀነጠበ፣ ወደ ከነዓንም ምድር ወሰደው፣ በነጋዶችም ከተማ አኖረው። ከምድርም ዘር ወሰደ፣ በፍሬያማ እርሻ ተከለው፣ በብዙም ውሃ አጠገብ እንደ አህያ ዛፍ አኖረው። በበቀለም ጊዜ ቁመቱ ያጠረ፣ አረጉም ወደ እርሱ የሚመለስ፣ ስሩም በበታቹ የነበረ ሰፊ ወይን ሆነ። እንዲሁ ወይን ሆነ፣ አረግም ሰደደ፣ ቀንበጥም አወጣ። ታላቅ ክንፍና ብዙ ላባም ያለው ሌላ ታላቅ ንስር ነበረ። እነሆም ያጠጣው ዘንድ ይህ ወይን ስሩን ወደ እርሱ አዘነበለ፣ አረጉንም ከተተከለበት ከመደቡ ወደ እርሱ ሰደደ። አረግም ያወጣ ፍሬም ያፈራ የከበረም ወይን ይሆን ዘንድ በመልካም መሬት ውስጥ በብዙም ውሃ አጠገብ ተተክሎ ነበር። እንዲህም በል ጌታ እግዚአብሔር እንዲህ ይላል፣ በውኑ ይከናወንለት ይሆንን? ይደርቅስ ዘንድ አዲስ የበቀለውስ ቅጠሉ ይጠወልግ ዘንድ ስሩን አይለቅነውምን? ፍሬውንስ አይለቅመውምን? ስሩም የተነቀለው በብርቱ ክንድና በብዙ ሕዝብ አይደለም። ተተክሎስ እነሆ ይከናወንለት ይሆንን? የምሥራቅ ንፋስ ባገኘው ጊዜ ፈጽሞ አይደርቅምን? በተተከለበት መደብ ላይ ይደርቃል። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ ለዓመፀኛ ቤት ይህ ትርጓሜ ምን እንደሆነ አታውቁምን? በላቸው እንዲህም ብለህ ንገራቸው፣ እነሆ የባቢሎን ንጉሥ ወደ ኢየሩሳሌም መጣ፣ ንጉሷንና መኳንንቶቿንም ማረከ፣ ወደ እርሱም ወደ ባቢሎን ወሰዳቸው። ከመንግሥትም ዘር ወስዶ ቃል ኪዳን ከእርሱ ጋር አደረገ፣ አማለውም፣ የምድሪቱንም ኃያላን ወሰደ። ይኸውም ቃል ኪዳኑን በመጠበቅ እንድትጸና እንጂ መንግሥቱ እንድትዋረድና ከፍ እንዳትል ነው። እርሱ ግን በእርሱ ላይ ሸፈተ፣ ፈረሶችንና ብዙንም ሕዝብ ይሰጡት ዘንድ መልእክተኞችን ወደ ግብፅ ላከ። በውኑ ይከናወንለት ይሆንን? ይህንስ ያደረገ ያመልጣልን? ቃል ኪዳንንስ አፍርሶ ያመልጣልን? እኔ ሕያው ነኝና ያነገሠውና መሐላውን የናቀበቱ ቃል ኪዳኑንም ያፈረሰበቱ ንጉሥ በሚኖርበት ስፍራ ከእርሱ ጋር በባቢሎን መካከል በእርግጥ ይሞታል፣ ይላል ጌታ እግዚአብሔር። ብዙዎችን ነፍሳት ለማስወገድ አፈርን በደደደሉ ምሽግም በሠሩ ጊዜ ፈርዖን ከብዙ ሠራዊቱና ከታላቁ ጉባኤው ጋር በሰልፍ አይረዳውም። ቃል ኪዳኑንም በማፍረስ መሐላውን ንቋል፣ እነሆም እጁን ሰጠ፣ ይህንንም ሁሉ አድርጓል፣ ስለዚህ አያመልጥም። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና የናቀውን መሐላዬን ያፈረሰውንም ቃል ኪዳኔን በራሱ ላይ ያመጣለሁ፣ መረቤንም በእርሱ ላይ ይዘረጋለሁ፣ በወጥመድም ይያዛል፣ ወደ ባቢሎንም አመጣዋለሁ። በእኔም ላይ ስላደረገው ዓመፅ በዚያ ከእርሱ ጋር እፋረዳለሁ። ጭፍሮቹም ሁሉ በሰይፍ ይወድቃሉ፣ የቀሩትም ሁሉ ወደ የነፋሳቱ ይበተናሉ። እኔም እግዚአብሔር እንደ ተናገርሁ ታውቃላችሁ። ጌታ እግዚአብሔር እንዲህ ይላል፣ ከረጅሙ ዝግባ ጫፍ ላይ ቀንበጥን ወስጄ አኖረዋለሁ፣ ከጫፎቹ አንዱን ቀንበጥ ቀነጥበዋለሁ፣ በረጅምና በታላቅ ተራራም ላይ ተክለዋለሁ፣ ከፍ ባለው በእስራኤል ተራራ ላይ ተክለዋለሁ። ቅርንጫፎችም ያወጣል፣ ፍሬም ያፈራል፣ የከበረም ዝግባ ይሆናል፣ በበታቹም ወፎች ሁሉ ያርፋሉ፣ በቅርንጫፎቹም ጥላ በክንፍ የሚበር ሁሉ ይጠጋል። የዱር ዛፎች ሁሉ ረጅሙን ዛፍ ዝቅ ያደረግሁ፣ አጭሩንም ዛፍ ከፍ ያደረግሁ፣ የለመለመውንም ዛፍ ያደረቅሁ፣ የደረቀውንም ዛፍ ያለመለም ሆኜ እግዚአብሔር እንደሆንሁ ያውቃሉ። እኔ እግዚአብሔር ተናግሬአለሁ፣ እኔም አድርጌአለሁ። ትንቢተ ሕዝቅኤል ምዕራፍ 18 የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። ስለ እስራኤል ምድር አባቶች ጨርቋ የወይን ፍሬ በሉ፣ የልጆችም ጥርሶች ጠረሱ ብላችሁ የምትመስሉት ምሳሌ ምንድን ነው? እኔ ሕያው ነኝና
እንግዲህ ወዲህን ምሳሌ በእስራኤል ዘንድ አትመስሉትም ይላል ጌታ እግዚአብሔር። እነሆ ነፍሳት ሁሉ የኔ ናቸው፣ የአባት ነፍስ የኔ እንደሆነች ደግሞ የልጅ ነፍስ የኔ ናት። ኃጢአት የምትሠራ ነፍስ እርሷ ትሞታለች። ሰውም ጻድቅ ቢሆን ፍርድንና ቅን ነገርን ቢያደርግ በተራራም ላይ ባይበላ ዓይኖቹንም ወደ እስራኤል ቤት ጣዖታት ባያነሳ የባልንጀራውን ሚስት ባያረክስ አደፍም ወዳለባት ሴት ባይቀርብ ሰውንም ባያስጨንቅ ለባለ ዕዳም መያዣውን ቢመልስ ፈጽሞም ባይቀማ ከእንጀራውም ለተራበ ቢሰጥ የተራቆተውንም በልብስ ቢያለብስ በአራጣ ባያበድር ትርፎችም ባይወስድ እጁንም ከኃጢአት ቢመልስ በሰውና በሰው መካከልም የእውነትን ፍርድ ቢፈርድ በትእዛዜም ቢሄድ እውነትንም ለማድረግ ፍርዴን ቢጠብቅ እርሱ ጻድቅ ነው፣ ፈጽሞ በሕይወት ይኖራል ይላል ጌታ እግዚአብሔር። እርሱም ቀማኛና ደም አፍሳሽ ልጅ ከዚህም ሁሉ አንዳቸውን የሚያደርገውን ቢወልድ እርሱም ጻድቅ አባቱ የሠራውን ሁሉ ባይሠራ በተራራም ላይ ቢበላ የባልንጀራውንም ሚስት ቢያረክስ ድሃውንና ችግረኛውንም ቢያስጨንቅ ቢቀማም መያዣውንም ባይመልስ ዐይኖቹንም ወደ ጣዖታት ቢያነሣ ርኩስን ነገር ቢያደርግ በአራጣ ቢያበድር ትርፎችም ቢወስድ በውኑ እርሱ በሕይወት ይኖራልን? በሕይወት አይኖርም፣ ይህን ርኩሰት ሁሉ አድርጓልና ፈጽሞ ይሞታል፣ ደሙ በላዩ ላይ ይሆናል። እነሆም ልጅ ቢወልድ እርሱም አባቱ የሠራውን ኀጢአት አይቶ ቢፈራ እንዲህም ባይሠራ በተራራ ላይ ባይበላ ዐይኖቹንም ወደ እስራኤል ቤት ጣዖታት ባያነሣ የባልንጀራውንም ሚስት ባያረክስ ሰውንም ባያስጨንቅ መያዣውን ባይወስድ ባይቀማም ከእንጀራውም ለተራበ ቢሰጥ ለተራቆተውም ልብስን ቢያለብስ እጁንም ድሃን ከመበደል ቢመልስ አራጣን ትርፎችንም ባይወስድ ፍርዴንም ቢያደርግ በትእዛዜም ቢሄድ እርሱ ፈጽሞ በሕይወት ይኖራል እንጂ በአባቱ ኀጢአት አይሞትም። አባቱ ግን ፈጽሞ በድሏልና ወንድሙንም ቀምቶአልና በሕዝቡም መካከል ክፉውን ነገር አድርጓልና እነሆ እርሱ በበደሉ ይሞታል። እናንተ ግን ልጅ አባቱን ኀጢአት ስለ ምን አይሸከምም ትላላችሁ? ልጅ ፍርድንና ቅን ነገርን ባደረገ ትእዛዜንም ሁሉ በጠበቀና ባደረገ ጊዜ ፈጽሞ በሕይወት ይኖራል። ኀጢአትን የምትሠራ ነፍስ እርሷ ትሞታለች። ልጅ አባቱን ኀጢአት አይሸከምም፣ አባትም የልጁን ኀጢአት አይሸከምም። የጻድቁ ጽድቅ በራሱ ላይ ይሆናል፣ የኀጢአተኛውም ኀጢአት በራሱ ላይ ይሆናል። ኀጢአተኛውም ካደረጋት ኀጢአት ሁሉ ቢመለስ ትእዛዜንም ሁሉ ቢጠብቅ ፍርድንና ቅን ነገርንም ቢያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም። የበደለው በደል ሁሉ አይታሰብበትም፣ በሠራው ጽድቅ በሕይወት ይኖራል። በውኑ ኀጢአተኛ ይሞት ዘንድ ፈቅዳለሁን? ይላል ጌታ እግዚአብሔር። ከመንገዱስ ይመለስና በሕይወት ይኖር ዘንድ አይደለምን? ጻድቁ ግን ከጽድቁ ቢመለስ ኀጢአትንም ቢሠራ ኀጢአተኛውም እንደሚያደርገው ርኩሰት ሁሉ ቢያደርግ በሕይወት ይኖራልን? የሠራት ጽድቅ ሁሉ አትታሰብለትም፣ ባደረገው ዓመፅና በሠራት ኀጢአት በዚያች ይሞታል። እናንተ ግን የጌታ መንገድ የቀናች አይደለችም ትላላችሁ። የእስራኤል ቤት ሆይ እንግዲህ ስሙ፣ በውኑ መንገዴ የቀናች አይደለችምን? ይልቅስ የእናንተ መንገድ ያልቀናች አይደለችምን? ጻድቁ ከጽድቁ ቢመለስ ኀጢአትንም በሠራ ጊዜ በዚያም ቢሞት እርሱ ባደረገው በደል ይሞታል። ኀጢአትንም በሠራ ጊዜ በዚያም ቢሞት እርሱ ባደረገው በደል ይሞታል። ኀጢአተኛውም ከሠራው ኀጢአት ቢመለስ ፍርድንና ቅን ነገርንም ቢያደርግ ነፍሱን ይጠብቃል። አስቦ ከሠራው በደል ሁሉ ተመልሶአልና ፈጽሞ በሕይወት ይኖራል እንጂ አይሞትም። ነገር ግን የእስራኤል ቤት የጌታ መንገድ የቀናች አይደለችም ይላል። የእስራኤል ቤት ሆይ በውኑ መንገዴ የቀናች አይደለችምን? ይልቅስ የእናንተ መንገድ ያልቀናች አይደለችምን? የእስራኤል ቤት ሆይ ስለዚህ እንደ መንገዱ በየሰው ሁሉ ፈርድባችኋለሁ።
ይላል ጌታ እግዚአብሔር። ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ። የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስም ለእናንተ አድርጉ። የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ። ትንቢተ ሕዝቅኤል ምዕራፍ 19። አንተም በእስራኤል አለቆች ላይ ይህን ሙሾ አሙሽ፣ እንዲህም በል፦ እናትህ ምን ነበረች? አንበሳ ነበረች፣ በአንበሶች መካከል ተጋደመች፣ በደቦል አንበሶች መካከል ግልገሎቿን አሳደገች። ከግልገሎቿም አንዱን አወጣች፣ እርሱም ደቦል አንበሳ ሆነ። ንጥቂያንም ተማረ፣ ሰዎችንም በላ። አሕዛብም ወሬውን ሰሙ፣ እርሱም በጉድጓዳቸው ተያዘ። በሰንሰለትም አድርገው ወደ ግብፅ ምድር ወሰዱት። እርሷም እንደ ደከመችና ተስፋዋ እንደ ጠፋ ባየች ጊዜ ከግልግሎቿ ሌላን ወስዳ ደቦል አንበሳ አደረገችው። እርሱም በአንበሶች መካከል ተመላለሰ፣ ደቦል አንበሳም ሆነ። ንጥቂያም ተማረ፣ ሰዎችንም በላ። ግንቦቻቸውንም አወቀ፣ ከተሞቻቸውንም አፈረሰ። ከግዛቱም ድምፅ የተነሣ ምድሪቱና ሞላዋ ጠፋች። አሕዛብም በዙሪያው ከየአገሩ ሁሉ ተሰበሰቡበት፣ መረባቸውንም በእርሱ ላይ ዘረጉ፣ በጉድጓዳቸውም ተያዘ። በሰንሰለትም አድርገው በቀፎ ውስጥ አኖሩት፣ ወደ ባቢሎንም ንጉሥ አመጡት። ድምፁም በእስራኤል ተራሮች ላይ ከዚያ ወዲያ እንዳይሰማ ወደ አምባ አገቡት። እናትህ በመልክህ በውኃ አጠገብ እንደ ተተከለች እንደ ወይን ግንድ ነበረች፣ ከውኃም ብዛት የተነሣ የምታፈራና የምትሰፋ ሆነች። ለእርሷም ብርቱዎች በትሮች ነበሯት፣ እነርሱም ለነገሥታት በትሮች ነበሩ። ቁመታቸውም በዛፎች ቅርንጫፎች መካከል ረዘመ፣ በጫፎቻቸውም ብዛትና በርዝመታቸው ታዩ። ነገር ግን በመዓት ተነቀለች፣ ወደ መሬትም ተጣለች። የምሥራቅም ነፋስ ፍሬዋን አደረቀ፣ ብርቱዎች በትሮቿም ተሰበሩና ደረቁ፣ እሳትም በላቻቸው። አሁንም በምድረ በዳ በደረቅና በተጠማች መሬት ተተከለች፣ ከጫፎቿም በትሮች እሳት ወጣች፣ ፍሬዋንም በላች። የነገሥታትም በትር ይሆን ዘንድ የበረታ በትር የለባትም፣ የሙሾ ነው፣ ለለቅሶም ይሆናል። ትንቢተ ሕዝቅኤል ምዕራፍ 20። እንዲህም ሆነ በሰባተኛው ዓመት በአምስተኛው ወር ከወሩም በአሥረኛው ቀን እግዚአብሔርን ይጠይቁ ዘንድ ከእስራኤል ሽማግሌዎች አያሌ ሰዎች መጡ፣ በፊቴም ተቀመጡ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ለእስራኤል ሽማግሌዎች ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ እኔን ትጠይቁ ዘንድ መጥታችኋልን? እኔ ሕያው ነኝና በእናንተ ዘንድ አልጠየቅም፣ ይላል ጌታ እግዚአብሔር። ትፈርድባቸዋለህን? የአባቶቻቸውን ርኵሰት አስታውቃቸው፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ እስራኤልን በመረጥሁበት ለያዕቆብም ቤት ዘር በማልሁበት ቀን በግብፅም ምድር በተገለጥሁላቸውና እኔ እግዚአብሔር አምላካችሁ ነኝ ብዬ በማልሁላቸው ጊዜ በዚያ ቀን ከግብፅ ምድር ወዳዘጋጀሁላቸው ወተትና ማር ወደምታፈሰው የምድርም ሁሉ ጌጥ ወደምትሆን ምድር አዋጣቸው ዘንድ ማልሁላቸው። እኔም ከእናንተ እያንዳንዱ የዐይኑን ርኵሰት ይጣል፣ በግብፅም ጣዖታት አትርከሱ፣ እኔ እግዚአብሔር አምላካችሁ ነኝ አልኋቸው። እነርሱ ግን አመፁብኝ፣ ይሰሙኝም ዘንድ አልወደዱም፣ ሁሉም እያንዳንዱ የዐይኑን ርኵሰት አልጣለም፣ የግብፅንም ጣዖታት አልተወም። በዚህም ጊዜ በግብፅ ምድር መካከል ቁጣዬን እፈጽምባቸው ዘንድ መዓቴን አፈስባቸዋለሁ አሉ። ነገር ግን በመካከላቸው ባሉ ከግብፅ ምድር አወጣቸው ዘንድ በፊታቸው በተገለጥሁላቸው በአሕዛብ ፊት ስሜ እንዳይረክስ ብዬ ስለ ስሜ ሠራው። ከግብፅም ምድር አወጣኋቸው፣ ወደ ምድረ በዳም አመጣኋቸው። ሰው ቢያደርገው ኖሮ በሕይወት የሚኖርበትን ሥርዓቴንም ሰጠኋቸው፣ ፍርዴንም አስታወቅኋቸው። የምቀድሳቸውም እኔ እግዚአብሔር እንደሆንሁ ያውቁ ዘንድ በእኔና በእነርሱ መካከል ምልክት የሆኑ ዘንድ ሰንበታቴን ሰጠኋቸው። ነገር ግን የእስራኤል ቤት በምድረ በዳ አመፁብኝ፣
ሰው ቢያደርገው ኖሮ በሕይወት የሚኖርበትንም ፍርድን ጣሱ። በትእዛዜም አልሄዱም፣ ሰንበታቴንም ፈጽመው አረከሱ። በዚህም ጊዜ ያጠፋቸው ዘንድ ቁጣዬን በምድረ በዳ አፈስባቸዋለሁ አሉ። ነገር ግን በፊታቸው ባወጣኋቸው በአሕዛብ ፊት ስሜን እንዳይረክስ ብዬ ስለ ስሜ ሠራው። ወተትና ማርም ወደምታፈሰው የምድር ሁሉ ጌጥ ወደምትሆን ወደ ሰጠኋቸው ምድር አላመጣቸውም ብዬ በምድረ በዳ ማልሁባቸው። ልባቸው ጣዖቶቻቸውን ተከትሏልና ፍርዴንም ጥሰዋልና በሥርዓቴም አልሄዱምና ሰንበታቴንም አርክሰዋልና። ነገር ግን ዐይኔ ራራችላቸው፣ እኔም አላጠፋኋቸውም፣ በምድረ በዳም ፈጽሜ አልፈጀኋቸውም። ለልጆቻቸውም በምድረ በዳ እንዲህ አልኋቸው፣ በአባቶቻችሁ ሥርዓት አትሂዱ፣ ወጋቸውንም አትጠብቁ፣ በጣዖቶቻቸውም አትርከሱ። እኔ እግዚአብሔር አምላካችሁ ነኝ። በትእዛዜ ሂዱ፣ ፍርዴንም ጠብቁ አድርጓትም፣ ሰንበታቴንም ቀድሱ። እኔም እግዚአብሔር አምላካችሁ እንደሆንሁ ታውቁ ዘንድ በእኔና በእናንተ መካከል ምልክት ይሆናሉ። ልጆች ግን አመጹብኝ፣ ሰው ቢያደርገው ኖሮ በሕይወት የሚኖርባትን ፍርዴን ጠብቀው አላደረጓትም፣ በሥርዓቴም አልሄዱም፣ ሰንበታቴንም አረከሱ። በዚህም ጊዜ መዓቴን አፈስባቸዋለሁ፣ ቁጣዬንም በምድረ በዳ አፈጽምባቸዋለሁ አሉ። ነገር ግን እጄን መለስሁ፣ በፊታቸውም ባወጣኋቸው በአሕዛብ ፊት ስሜ እንዳይረክስ ብዬ ስለ ስሜ ሠራው። ደግሞም ወደ አሕዛብ እበትናቸው ዘንድ በአገሮችም እበትናቸው ዘንድ በምድረ በዳ ማልሁባቸው፣ ፍርዴን አላደረጉምና ሥርዓቴንም ጥሰዋልና ሰንበታቴንም አርክሰዋልና፣ ዐይናቸውም የአባቶቻቸውን ጣዖታት ተከትለዋልና። ደግሞም መልካም ያልሆነውን ሥርዓት በሕይወት የማይኖሩበትንም ፍርድ ሰጠኋቸው። እኔም እግዚአብሔር እንደሆንሁ እንዲያውቁ አጠፋቸው ዘንድ ማኅፀን የሚከፍተውን ሁሉ በእሳት ባሳለፉ ጊዜ በመባቸው አረከሷቸው። ስለዚህ የሰው ልጅ ሆይ ለእስራኤል ቤት ተናገር እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ በዚህም ደግሞ አባቶቻችሁ ባደረጉት ዓመፅ አስቈጡኝ፣ እሰጣቸውም ዘንድ ወደ ማልሁላቸው ምድር ባገባኋቸው ጊዜ ከፍ ያለውን ኮረብታ ሁሉ ቅጠልማውንም ዛፍ ሁሉ አዩ፣ በዚያም መሥዋዕታቸውን ሰዉ፣ በዚያም የሚያስቈጣኝን ቁርባናቸውን አቀረቡ፣ በዚያም ደግሞ ጣፋጩን ሽታቸውን አደረጉ፣ በዚያም የመጠጥ ቁርባናቸውን አፈሰሱ። እኔም እናንተ ወደ እርሱ የምትሄዱበት ከፍታ ምንድን ነው አልኋቸው። እስከ ዛሬም ድረስ ስሙ ባማ ተብሎ ተጠርቶአል። ስለዚህ ለእስራኤል ቤት እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ እንደ አባቶቻችሁ ልማድ ተረክሳላችሁን? ርኵሰታቸውንም ተከትላችሁ ታመነዝራላችሁን? ቁርባናችሁን ባቀረባችሁ ጊዜ፣ ልጆቻችሁንም በእሳት ባሳለፋችሁ ጊዜ እስከ ዛሬ ድረስ በጣዖቶቻችሁ ትረክሳላችሁን? እስራኤል ቤት ሆይ ከእናንተ ዘንድ እጠየቃለሁን? እኔ ሕያው ነኝና ከእናንተ ዘንድ አልጠየቅም፣ ይላል ጌታ እግዚአብሔር። ለእናንተም እንደ አሕዛብና እንደ ምድር ወገኖች እንሆናለን፣ እንጨትና ድንጋይም እናመልካለን የሚል ከልባችሁ የወጣ ሐሳብ አይፈጸምላችሁም። እኔ ሕያው ነኝና በበረታች እጅና በተዘረጋች ክንድ በፈሰሰችም መዓት እነግሥባችኋለሁ፣ ይላል ጌታ እግዚአብሔር። ከአሕዛብም ዘንድ አወጣችኋለሁ፣ ከተበተናችሁባትም አገር ሁሉ በበረታች እጅና በተዘረጋች ክንድ በፈሰሰችም መዓት እሰበስባችኋለሁ። ወደ አሕዛብም ምድረ በዳ አመጣችኋለሁ፣ በዚያም ፊት ለፊት ከእናንተ ጋር እፋረዳለሁ። በግብፅ ምድረ በዳ ከአባቶቻችሁ ጋር እንደ ተፋረድሁ እንዲሁ ከእናንተ ጋር እፋረዳለሁ፣ ይላል ጌታ እግዚአብሔር። ከበትርም በታች አሳልፋችኋለሁ፣ ወደ ቃል ኪዳንም እስራት አገባችኋለሁ። ከእናንተም ዘንድ ዓመፀኞችንና የበደሉኝን እለያለሁ፣ ከኖሩባትም ምድር አወጣቸዋለሁ፣ ወደ እስራኤል ምድር ግን አይገቡም። እኔም እግዚአብሔር እንደሆንሁ ታውቃላችሁ። ጌታ እግዚአብሔርም እንዲህ ይላል፣ እናንተ የእስራኤል ቤት ሆይ ሂዱ፣ ከዚህም በኋላ ትሰሙኝ ዘንድ ባትወዱ ሁላችሁ ጣዖቶቻችሁን አምልኩ። ነገር ግን ከእንግዲህ ወዲህ በቁርባናችሁና በጣዖቶቻችሁ ቅዱሱን ስሜን አታረክሱም። በቅዱሱ ተራራዬ ከፍ ባለው በእስራኤል ተራራ ላይ፣ ይላል ጌታ እግዚአብሔር፣ በዚያ የእስራኤል ቤት ሁሉ ሁላቸው በምድሩ ላይ ያመልኩኛል፣
በዚያም እቀበላችኋለሁ በዚያም ቁርባናችሁን በኩራታችሁንም የቀደሳችሁትንም ነገር ሁሉ ፈልጋለሁ ከአሕዛብም ዘንድ ባወጣኋችሁ ጊዜ ከተበተናችሁባትም አገር ሁሉ በሰበሰብኋችሁ ጊዜ እንደ ጣፋጭ ሽታ እቀበላችኋለሁ በአሕዛብም ፊት እቀደስባችኋለሁ ለአባቶቻችሁም እሰጣት ዘንድ ወደ ማልሁላቸው ምድር ወደ እስራኤል አገር ባገባኋችሁ ጊዜ እኔ እግዚአብሔር እንደሆንሁ ታውቃላችሁ በዚያም የረከሳችሁባትን መንገዳችሁንና ሥራችሁን ሁሉ ታስባላችሁ ስለ ሠራችሁትም ክፋታችሁ ሁሉ ራሳችሁን ትጸየፋላችሁ እስራኤል ቤት ሆይ እንደ ክፉ መንገዳችሁና እንደ ርኩስ ሥራችሁ ሳይሆን ስለ ስሜ ስለ በሠራሁላችሁ ጊዜ እኔ እግዚአብሔር እንደሆንሁ ታውቃላችሁ ይላል ጌታ እግዚአብሔር የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ ፊትህን ወደ ደቡብ አቅና ወደ ደቡብም ተናገር በደቡብም ባለው ዱር ላይ ትንቢት ተናገር ለደቡብም ዱር የእግዚአብሔርን ቃል ስማ ጌታ እግዚአብሔር እንዲህ ይላል እነሆ በአንተ ውስጥ እሳት አነዳለሁ በውስጥህም ያለውን የለመለመውንና የደረቀውን ዛፍ ሁሉ ይበላል የሚቃጠል ነበልባል አይጠፋም ከደቡብም ጀምሮ እስከ ሰሜን ድረስ ፊት ሁሉ ይቃጠልበታል እኔም እግዚአብሔር እንዳነደድሁት ሥጋ ለባሽ ሁሉ ያያል እርሱም አይጠፋም በለው እኔም ጌታ እግዚአብሔር ሆይ ወዮ እነርሱ ስለ እኔ ይህ ምሳሌን የሚመስል አይደለምን ብለዋል አሉ ትንቢተ ሕዝቅኤል ምዕራፍ 21 የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ ፊትህን ወደ ኢየሩሳሌም አቅና ወደ መቅደሶችም ተናገር በእስራኤልም ምድር ላይ ትንቢት ተናገር ለእስራኤልም ምድር እንዲህ በል እግዚአብሔር እንዲህ ይላል እነሆ በአንተ ላይ ነኝ ሰይፌንም ከሰገባው መዘዋለሁ ጻድቁንና ክፉውንም ካንተ ዘንድ አጠፋለሁ እኔም ጻድቁንና ክፉውን ካንተ ዘንድ ስለማጠፋ ስለዚህ ሰይፌ ከደቡብ ጀምሮ እስከ ሰሜን ድረስ ባለ በሥጋ ለባሽ ሁሉ ላይ ከሰገባው ይመዘዛል ሥጋ ለባሹም ሁሉ እኔ እግዚአብሔር ሰይፌን ከሰገባው እንደመዘዝሁ ያውቃል እርሱም ደግሞ አይመለስም ስለዚህም አንተ የሰው ልጅ ሆይ አልቅስ ወገብህን በማግበጥ በፊታቸው ምርር ብለህ አልቅስ እነርሱም ስለምን ታለቅሳለህ ቢሉህ አንተ እንዲህ በላቸው ወሬ ስለሚመጣ ነው ልብም ሁሉ ይቀልጣል እጆችም ሁሉ ይዝላሉ ነፍስም ሁሉ ትደክማለች ጉልበትም እንደ ውሃ ይፈሳል እነሆ ይመጣል ሊፈጸምማል ይላል ጌታ እግዚአብሔር እግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ እግዚአብሔር እንዲህ ይላል ብለህ ትንቢት ተናገር ሰይፍ ሰይፍ የተሳለ የተሰነገለም ነው በል ይገድል ዘንድ ተስሏል ያብረቀርቅም ዘንድ ተሰንግሏል እኛስ ደስ ይለናልን የልጄን በትር እንደ ዛፍ ሁሉ ንቆታል በእጁም እንዲያዝ ለመሰንገል ተሰጠ ሰይፍ በገዳይ እጅ እንዲሰጥ ተሳለና ተሰነገለ የሰው ልጅ ሆይ በሕዝቤ ላይ ነውና በእስራኤል አለቆች ሁሉ ላይ ነውና ጩህ ወይም በል እነርሱ ከሕዝቤ ጋር ለሰይፍ ተሰጥተዋል ስለዚህ ጭንህን ጽፋ ፈተና ደርሷል የተናቀ በትርስ ደግሞ ባይኖር ምንድን ነው ይላል ጌታ እግዚአብሔር ስለዚህ አንተ የሰው ልጅ ትንቢት ተናገር እጅህን አጨብጭብ የተገደሉ ሰዎች ሰይፍ ሦስት ጊዜ ይደጋግም የሚከባቸው የተገደለ የታላቅ ሰው ሰይፍ ነው ልባቸው እንዲቀልጥ መሰናክላቸውም እንዲበዛ የሚገድለውን ሰይፍ በበሮቻቸው ሁሉ ላይ አድርጌአለሁ ወዮ ያብረቀርቅ ዘንድ ተሰንግሏል ይገድልም ዘንድ ተስሏል ተዘጋጅተህ ፊትህ ወደ ወደደው ወደ ቀኝ ወይም ወደ ግራ ሂድ እኔ ደግሞ በእጄ አጨበጭባለሁ ማቴንም እጨርሳለሁ እኔ እግዚአብሔር ተናግሬአለሁ እግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ አንተም የሰው ልጅ ሆይ የባቢሎን ንጉሥ ሰይፍ ይመጣ ዘንድ ሁለት መንገዶችን አድርግ ሁለቱም ከአንዲት ምድር ይውጡ ምልክትም አድርግ በከተማይቱ መንገድ ራስ ላይ አድርገው ሰይፍ ወደ አሞን ልጆች አገር ወደ ረባት ወደ ይሁዳም ወደ ተመሸገች ወደ ኢየሩሳሌም ይመጣ ዘንድ መንገድን አድርግ የባቢሎን ንጉሥ ሟርቱን ያሟርት ዘንድ በመንታ መንገድ ላይ በሁለቱ መንገዶች ራስ ላይ ቆሞ ነበር ፍላጾችን ወዘወዘ ከተራፊምም ጠየቀ
ጉበትም ተመለከተ የቅጥሩን ማፍረሻ ያደርግ ዘንድ አፈንም በጮህት ይከፍት ዘንድ በውካታም ድምፅን ከፍ ያደርግ ዘንድ የቅጥሩን ማፍረሻ በበሮች ላይ ያደርግ ዘንድ አፈርን ይደለድል ዘንድ ምሽግም ይሠራ ዘንድ የኢየሩሳሌም ዕጣ በቀኙ እጅ ውስጥ ነበረ። መሐላውንም በማሉ በዓይናቸው ዘንድ የሐሰት ሟርት ይመስላል። ነገር ግን እነርሱ ይያዙ ዘንድ እርሱ ኀጢአትን ያሳስባል። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ኀጢአታችሁን ስላሰባችሁ መተላለፋችሁም ስለ ተገለጠ ኀጢአታችሁም በሥራችሁ ሁሉ ላይ ስለ ታየ እናንተም ስለ ታሰባችሁ በእጅ ትያዛላችሁ። አንተም ቀንህ የደረሰብህ የኀጢአትህ ቀጠሮ ጊዜ የደረሰብህ ርኩስ ኀጢአተኛ የእስራኤል አለቃ ሆይ ጌታ እግዚአብሔር እንዲህ ይላል፣ መጠምጠሚያውን አውልቅ ዘውዱንም አርቅ። ይህ እንዲህ አይሆንም፤ የተዋረደውን ከፍ አድርግ ከፍ ያለውንም አዋርድ። ባድማ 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 አደርጋታለሁ፤ ፍርድ ያለው እስኪመጣ ድረስ ይህች ደግሞ አትሆንም፤ ለእርሱም እሰጣታለሁ። አንተም የሰው ልጆይ ጌታ እግዚአብሔር ስለ አሞን ልጆችና ስለ ስድባቸው እንዲህ ይላል ብለህ ትንቢት ተናገር። ቀናቸው በደረሰ የኀጢአታቸው ቀጠሮ ጊዜ በደረሰ በተገደሉት ኀጢአተኞች አንገት ላይ ያኖሩህ ዘንድ ከንቱን ራእይ ነገር ሲያውልህ በሐሰትም ሟርት ሲናገሩልህ ሰይፍ ሰይፍ ተመዟል፣ ይገድልም ዘንድ ያብረቀርቅም ዘንድ ተሰንግሏል በል። ወደ ሰገባውም መልሰው በተፈጠረህበት ስፍራ በተወለድህባትም ምድር እፈርድብሃለሁ፣ ቁጣዬንም አፈስብሃለሁ፣ በማቴም እሳት አናፋብሃለሁ፣ ማጥፋትንም ለሚያውቁ ለጨካኞች ሰዎች እጅ አሳልፌ እሰጥሃለሁ። ለእሳት ማገዶ ትሆናለህ፣ ደምህም በምድር መካከል ይሆናል፣ ደግሞም አትታሰብም፤ እኔ እግዚአብሔር ተናግሬአለሁና። ትንቢተ ሕዝቅኤል ምዕራፍ 22። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ አንተም የሰው ልጅ ሆይ ትፈርዳለህን? ደም በምታፈስ ከተማ ላይ ትፈርዳለህን? ርኩሰቷን ሁሉ አስታውቃት እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ ጊዜሽ እንዲደርስ በመካከልሽ ደምን የምታፈሺ እንድትረክሽም በራስሽ ላይ ጣዖታትን የምታደርጊ ከተማ ሆይ ባፈሰሽው ደም በድለሻል፣ ባደረግሽውም ጣዖታት ረክሰሻል። ቀንሽን አቀረብሽ ዘመንሽንም አሳጠርሽ። ስለዚህ ለአሕዛብ መሰደቢያ ለአገሮችም ሁሉ መሳለቂያ አደረግሁሽ። አንቺ ስምሽ የረከሰ ሽብርም የሞላብሽ ሆይ ወደ አንቺ የቀረቡና ከአንቺ የራቁ ይሳለቁብሻል። እነሆ የእስራኤል አለቆች እያንዳንዱ እንደ ችሎቱ ደም ያፈሱ ዘንድ በአንቺ ውስጥ ነበሩ። በአንቺ ውስጥ አባትንና እናትን አቃለሉ፣ በመካከልሽ በመጻተኛው ላይ በደልን አደረጉ። በአንቺ ውስጥ ድሃ አደጉንና መበለቲቱን አስጨነቁ። ቅዱሳቴንም ናቅሽ፣ ሰንበታቴንም አረከሽ። ደምን ያፈሱ ዘንድ ቀማኞች ሰዎች በአንቺ ውስጥ ነበሩ፣ በአንቺ ውስጥ በተራሮች ላይ በሉ፣ በመካከልሽ ሴሰኝነትን አደረጉ። በአንቺ ውስጥ የአባቶቻቸውን ኀፍረተ ሥጋ ገለጡ፣ በአንቺም ውስጥ አደፍ ያለበትን አዋረዱ። ሰውም በባልንጀራው ሚስት ርኩሰትን አደረገ፣ አባትም የልጁን ሚስት አረከሰ። በአንቺም ዘንድ ወንድም የአባቱን ልጅ እህቱን አሳፈረ። በአንቺ ውስጥ ደምን ያፈሱ ዘንድ ጉቦን ተቀበሉ፣ አንቺም አራጣና ትርፍ ወስደሻል። ከባልንጀሮችሽም በቅሚያ የስስትን ትርፍ አገኘሽ፣ እኔንም ረሳሽኝ ይላል ጌታ እግዚአብሔር። ስለዚህ እነሆ አንቺ ባደረግሽው ስስት በመካከልሽም በነበረው ደም ላይ እጄን አጨበጨቡ። በሆኑ እኔ በማደርግብሽ ወራት ልብሽ ይታገሳልን? ወይስ እጅሽ ትጸናለችን? እኔ እግዚአብሔር ተናግሬአለሁ፣ አደርገውም አለሁ። ወደ አሕዛብም እበትንሻለሁ፣ ወደ አገሮችም እዘራሻለሁ፣ ርኵሰትሽንም ከአንቺ ዘንድ አጠፋለሁ። በአሕዛብም ፊት አንቺ ትረክሻለሽ፣ እኔም እግዚአብሔር እንደሆንሁ ታውቂያለሽ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ የእስራኤል ቤት ለእኔ እንደ አተላ ሆኑብኝ። እነርሱ ሁሉ በከውር ውስጥ መዳብና ቈርቈሮ ብረትና እርሳስ ናቸው፣ የብር አተላ ናቸው። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ሁላችሁ አተላ ሆናችኋልና
ስለዚህ እነሆ በኢየሩሳሌም ውስጥ ተሰበስባችኋለሁ። እንዲያቀልጡት እሳት ያናፉበት ዘንድ ብርንና መዳብን ብረትንና እርሳስን ቆርቆሮንም በከውር እንደሚሰበስቡ እንዲሁ በቁጣዬና በማዕቴ ሰበስባችኋለሁ። በዚያም ውስጥ ጨምራችኋለሁ፣ አቀልጣችሁም አለው፣ ሰበስባችሁም አለው፣ የማዕቴንም እሳት አናፋባችኋለሁ። በውስጡም ትቀልጣላችሁ፣ ብርም በከውር ውስጥ እንደሚቀልጥ እንዲሁ በውስጧ ትቀልጣላችሁ። እኔም እግዚአብሔር ማዕቴን እንዳፈሰስሁባችሁ ታውቃላችሁ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ አንቺ ያልነጻሽ በቁጣም ቀን ያልዘነበብሽ ምድር ነሽ በላት። በውስጧ ያሉ ነቢያት እንደሚጮኽና እንደሚናጠቅ አንበሳ አንድ ሆነው ተማማሉ፣ ነፍሶችን በልተዋል፣ ብልጥግናና ሀብትን ወስደዋል። በውስጧም መበለቶችን አብዝተዋል። ካህናቶቿም ሕጌን በድለዋል፣ ቅድሳቴንም አርክሰዋል። ቅዱስ በሆነና ቅዱስ ባልሆነ መካከልም አልለዩም። በንጹሕና በርኩስ መካከል ያለውን ልዩነት አላስታወቁም። ዐይናቸውንም ከሰንበታቴ ሰወሩ፣ እኔም በመካከላቸው ረከስሁ። በውስጧ ያሉ አለቆቿ የስስትን ትርፍ ለማግኘት ሲሉ ደምን ያፈሱ ዘንድ ነፍሶችንም ያጠፉ ዘንድ እንደሚናጠቁ ተክላዎች ናቸው። እግዚአብሔርም ሳይናገር ነቢያቶቿ ጌታ እግዚአብሔር እንዲህ ይላል እያሉ ከንቱን ራእይ በማየት የሐሰትንም ሟርት ለእነርሱ በማማረት ያለ ገለባ በጭቃ ይመርጓቸዋል። የምድርን ሕዝብ ግፍ አደረጉ፣ ቅሚያም ሠሩ፣ ድሆችንና ችግረኞችን አስጨነቁ፣ መጻተኛውንም በደሉ። ቅጥርን የሚጠግንን ምድሪቱንም እንዳላጠፋት በፈረሰበት በኩል በፊቴ የሚቆምላትን ሰው በመካከላቸው ፈለግሁ፣ ነገር ግን አላገኘሁም። ስለዚህ ቁጣዬን አፈሰስሁባቸው፣ በመዓቴም እሳት አጠፋኋቸው፣ መንገዳቸውንም በራሳቸው ላይ መለስሁ፣ ይላል ጌታ እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 23። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ የአንዲት እናት ልጆች የሆኑ ሁለት ሴቶች ነበሩ። በግብፅም አመነዘሩ፣ በኰረዳነታቸው አመነዘሩ፣ በዚያ ጡቶቻቸው ሟሸሹ፣ በዚያም የድንግልናቸውን ጡቶች ዳበሱ። ስማቸውም የታላቂቱ ኦሆላ የእህቷም ኦሆሊባ ነበረ። ለእኔም ሆኑ፣ ወንዶችና ሴቶች ልጆችንም ወለዱ። ስማቸውም ኦሆላ ሰማርያ ናት፣ ኦሆሊባ ደግሞ ኢየሩሳሌም ናት። ኦሆላም ገለሞተችብኝ፣ ውሽሞቿንም ጎረቤቶቿን አሦራውያንን በፍቅር ተከተለቻቸው። እነርሱም ሰማያዊ ሐር የለበሱ አለቆችና ሹማምንቶች፣ መልካ መልካሞች ጐበዛዝት፣ በፈረስ ላይ የሚቀመጡ ፈረሰኞች ነበሩ። ግልሙትናዋንም ከተመረጡ ከአሦር ሰዎች ሁሉ ጋር አደረገች፣ በፍቅር በተከተለቻቸውም ጣዖቶቻቸው ሁሉ ረከሰች። በግብፅም የነበረውን ጉልምትናዋን አልተወችም። በዚያ በኰረዳነቷ ጊዜ ከእርሷ ጋር ተኝተው ነበር፣ የድንግልናዋንም ጡቶች ዳብሰው ነበር፣ ግልሙትናቸውንም አፍስሰውባት ነበር። ስለዚህ በፍቅር በተከተለቻቸው በውሽሞቿ በአሦራውያን እጅ አሳልፌ ሰጠኋት። እነርሱም ኀፍረተ ሥጋዋን ገለጡ፣ ወንዶችና ሴቶች ልጆቿንም ማርከው ወሰዱ፣ እርሷንም በሰይፍ ገደሉ። ፍርድንም ስላደረጉባት በሴቶች መካከል መተረቻ ሆነች። እህቷም ኦሆሊባ ይህን አየች፣ ሆኖም ከእርሷ ይልቅ በፍቅር በመከተሏ ረከሰች። ግልምትናዋም ከእህቷ ግልሙትና ይልቅ በዛ። አለቆችንና ሹማምንቶችን፣ ጎረቤቶቿን፣ ጌጠኛ ልብስ የለበሱትን፣ በፈረሶች ላይ የሚቀመጡትን ፈረሰኞች፣ ሁሉም መልከ መልካሞችን ጐበዛዝት አሦራውያንን በፍቅር ተከተለቻቸው። የረከሰችም እንደሆነች አየሁ። ሁለቱም አንድ መንገድ ሄደዋል። ጉልሙትናዋንም አበዛች። በቀይ ቀለምም የተሳለችውን የከለዳውያንን ስዕል፣ በናስ ላይ የተሳሉትን ሰዎች አየች። በወገባቸው ዝናር የታጠቁ ራሳቸውንም በቀለማዊ መጠምጠሚያ የጠመጠሙ ነበሩ። ሁሉም ከተወለዱባት አገር የሆኑትን የከለዳውያንን ልጆች መስለው መሳፍንትን ይመስሉ ነበር። ባየቻቸውም ጊዜ በፍቅር ተከተለቻቸው። ወደ ከላውዲዮን ምድር ወደ እነርሱ መልእክተኞችን ላከች። የባቢሎንም ሰዎች ወደ እርሷ ፍቅር ወዳለበት መኝታ መጡ፣ በግልሙትናቸውም አረከሷት። እርሷም ከእነርሱ ጋር ረከሰች፣ ነፍሷም ከእነርሱ ተለየች። ግልሙትናዋንም ገለጠች፣ አፍረተ ሥጋዋንም አሳየች።
ነፍሴም ከህቷ እንደ ተለየች እንዲሁ ነፍሴ ከርሷ ተለየች። ነገር ግን በግብጽ ምድር የገለሞተችበትን የኮረዳነቷን ዘመን አስባ ግልሙትናዋን አበዛች። ስጋቸውም እንዳዩች ስጋ ዘራቸውም እንደ ፈረሶች ዘር የሆነውን ነዚያን ምልምሎች በፍቅር ተከተለቻቸው። ስለ ኮረዳነትሽ ምክንያት ግብጻውያን ጦቶችሽን በዳበሱ ጊዜ የኮረዳነትሽን ሴሰኝነት አሰብሽ። ስለዚህ ኦሊባ ሆይ ጌታ እግዚአብሔር እንዲህ ይላል፣ ነፍስሽ ከነርሱ የተለየች ውሽሞችሽን አስነሳብሻለሁ፣ በዙሪያሽም ባንቺ ላይ አመጣቸዋለሁ። ነርሱም የባቢሎን ሰዎች ከለዳውያንም ሁሉ ፋቁት፣ ሱሄ፣ ቋ ከነርሱም ጋር አሶራውያን ሁሉ መልከ መልካሞች ጎበዛዝት አለቆችና ሹማምንቶች ሁሉ መሳፍንቶችና አማካሪዎች ሁሉ በፈረስ ላይ የተቀመጡ ናቸው። በመሳሪያና በሰረገላ በመንኮራኩረም በአዛብም ጉባኤ ይመጡብሻል። ጋሻና አላባሽ ጋሻ ራስ ቁርም ይዘው በዙሪያሽ ይዘጋጁብሻል። ፍርድንም ሰጣቸዋለሁ እንደ ፍርዳቸውም ይፈርዱብሻል። ቅናቴንም ባንቺ ላይ አደርጋለሁ በማዓትም ያደርጉብሻል። አፍንጫሽንና ጆሮሽንም ካንቺ ይቆርጣሉ፣ ካንቺም የቀረ በሰይፍ ይወድቃል። ወንዶችና ሴቶች ልጆችሽንም ማርከው ይወስዳሉ፣ ካንቺም የቀረውን እሳት ትበላቸዋለች። ልብስሽንም ይገፉሻል፣ የክብርሽንም ጌጥ ይወስዳሉ። ሴሰኝነትሽንም ከግብጽ ምድር ያወጣሽውን ግልሙትናሽንም ካንቺ አስቀራለሁ። ዓይንሽንም ወደ እነርሱ አታነሽም፣ ግብጽንም ከዚያ ወዲያ አታስቢም። ጌታ እግዚአብሔር እንዲህ ይላልና እነሆ በጠላሻቸው እጅ ነፍስሽ በተለየቻቸው እጅ አሳልፌ ሰጥሻለሁ፣ እነርሱም በጥል ያደርጉብሻል። የደከምሽበትንም ሁሉ ይወስዳሉ፣ ራቁትሽንና ርቃንሽን አድርገውም ይተውሻል። የግልሙትናሽም ነውር ሴሰኝነትሽና ግልሙትናሽም ሁሉ ይገለጣል። ከአሕዛብ ጋር ስላመነዘርሽ በጣዖቶቻቸውም ስለ ረከሽ ይህን ያደርጉብሻል። በእህትሽ መንገድ ሄደሻል፣ ስለዚህ ጽዋዋን በእጅሽ ይሰጥሻለሁ። ጌታ እግዚአብሔር እንዲህ ይላል፣ የጠለቀውንና የሰፋውን ብዙም የሚይዘውን የእህትሽን ጽዋ ትጠጫለሽ፣ መሳቂያና መሳለቂያም ትሆኛለሽ። በእህትሽ በሰማርያ ጽዋ፣ በድንጋጤና በጥፋት ጽዋ፣ በስካርና በውርደት ትሞልያለሽ፣ ትጠጪዋለሽ፣ ትጨልጪውማለሽ፣ ገሉንም ታኝኪዋለሽ፣ ጡትሽንም ትሸነትሪዋለሽ። እኔ ተናግሬአለሁና ይላል እግዚአብሔር። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ዘንግተሽኛልና ወደ ኋላሽም ጥለሽኛልና አንቺ ደግሞ ሴሰኝነትሽንና ግልሙትናሽን ተሸከሚ። እግዚአብሔርም እንዲህ አለኝ፣ የሰው ልጅ ሆይ በኦሃላና በአሆሊባ ትፈርዳለህን? ኃጢአታቸውንም ታስታውቃቸዋለህን? አመንዝረዋልና ደምም በእጃቸዋልና ከጠዋቶቻቸውም ጋር አመንዝረዋልና ለእኔም የወለዷቸውን ልጆቻቸውን መብል እንዲሆኑላቸው በእሳት አሳልፈዋቸዋልና ይህን ደግሞ አድርገውብኛል። በዚያን ቀን መቅደሴን አርክሰዋል፣ ሰንበታቴንም ሽረዋል። ልጆቻቸውንም ለጣዖቶቻቸው በሰው ጊዜ በዚያው ቀን ያረክሱት ዘንድ ወደ መቅደሴ ገቡ፣ እነሆም በቤቴ ውስጥ እንደዚህ አደረጉ። ደግሞ መልእክተኛ ወደ ተላከባቸው ከሩቅም ወደሚመጡ ሰዎች ይልካቸዋል፣ እነሆም መጡ፣ አንቺም ታጠብሽላቸው፣ ዐይኖችሽንም ተኳልሽ፣ ጌጥም አጌጥሽ፣ በክብር አልጋ ላይ ተቀመጥሽ። በፊት ለፊቷም ማዕድ ተዘጋጅታ ነበር፣ ዕጣኔንና ዘይቴንም አኖርሽባት። የደስተኞችም ድምፅ በእርሷ ዘንድ ነበረ። ከብዙም ሰዎች ጉባኤ ጋር ሰካራሞቹ ከምድረ በዳ መጡ፣ በእጃቸው አንበር በራሳቸውም የተዋበ አክሊል አደረጉ። እኔም በምንዝር ላረጀችው አሁን ከእርሷ ጋር ያመነዝራሉ፣ እርሷም ከእነርሱ ጋር ታመነዝራለች አልሁ። ወደ ጋለሞታም እንደሚገቡ ወደ እርሷ ገቡ፣ እንዲሁ ይሰስኑ ዘንድ ወደ ኦሃላና ወደ ኦሃሊባ ገቡ። ሴቶቹ አመንዝሮች ናቸውና በእጃቸውም ደም አለና ጻድቃን ሰዎች በአመንዝሮቹና በደም አፍሳሾቹ ሴቶች ላይ በሚፈረደው ፍርድ ይፈርዱባቸዋል። ጌታ እግዚአብሔር እንዲህ ይላል፣ ጉባኤን አመጣባቸዋለሁ፣ ለመበተንና ለመበዝበዝም አሳልፌ እሰጣቸዋለሁ። ጉባኤውም በድንጋይ ይወግሯቸዋል፣ በሰይፋቸውም ይቈርጧቸዋል። ወንዶችና ሴቶች ልጆቻቸውንም ይገድላሉ፣ ቤቶቻቸውንም በእሳት ያቃጥላሉ።
ሴቶችም ሁሉ እንደ ሴሰኝነታችሁ እንዳይሰሩ ይማሩ ዘንድ ሴሰኝነትን ከምድር ላይ አጠፋለሁ ሴሰኝነታችሁንም በላያችሁ ላይ ይመልሳሉ እናንተም የጣዖቶቻችሁን ኃጢአት ትሸከማላችሁ እኔም ጌታ እግዚአብሔር እንደሆነ ታውቃላችሁ። ትንቢተ ሕዝቅኤል ምዕራፍ 4 በዘጠነኛው ዓመት በአስረኛው ወር ከወሩም በአስረኛው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጆይ የዚህን ቀን የዛሬን ቀን ስም ጻፍ። በዚህ ቀን የባቢሎን ንጉሥ ወደ ኢየሩሳሌም ቀረበ። ለመጸኛውም ቤት ምሳሌን ተናገር እንዲህም በላቸው። ጌታ እግዚአብሔር እንዲህ ይላል፣ ጣድ ምንቸቲቱን ጣድ፣ ውሃም ጨምርባት፣ ቁራጯንም መልካሙን ቁራጭ ሁሉ ጭኑንና ወርቹን በርሷ ውስጥ ሰብስብ፣ የተመረጡትንም አጥንቶች ሙላባት፣ ከመንጋው የተመረጠውን ውሰድ፣ አጥንቶቹም እንዲበስሉ እንጨት በበታቿ ማግድ፣ አጥንቶቹም በውስጧ ይቀቀሉ። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ዝገቷ ላለባት ዝገቷም ከርሷ ላልወጣ ምንቸት ለደም ከተማ ወዮላት፣ ቁራጭ ቁራጩን አውጣ ዕጣ አልወደቀባትም። ደማ በውስጧ አለ፣ በተራቆተ ድንጋይ ላይ አደረገችው እንጂ ባፈር ይከደን ዘንድ በመሬት ላይ አላፈሰሰችውም። ማቴን አወጣ ዘንድ በቀሌንም በቀል ዘንድ ደማ እንዳይከደን በተራቆተ ድንጋይ ላይ አደረገው። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ለደም ከተማ ወዮላት፣ እኔ ደግሞ ማገዷን ታላቅ አድርገዋለሁ። እንጨቱን አብዛ፣ እሳቱን አንድድ፣ ሥጋውን ቀቅል፣ መረቁን አጣፍጠው፣ አጥንቶቹ ይቃጠሉ። ትሞቅም ዘንድ ናሷም ትግል ዘንድ ርክሰቷም በውስጧ ይቀልጥ ዘንድ ዝገቷም ይጠፋ ዘንድ ባዶዋን በፍም ላይ አድርጋት፣ በከንቱ ደከመች፣ ሆኖም ዝገቷ በእሳት ስንኳ አለቀቀም። በርክሰትሽ ሴሰኝነት አለ፣ አነጻውሽ አልነጻሽምና ማቴን በላይሽ እስክጨርስ ድረስ እንግዲህ ከርክሰትሽ አትነጺም። እኔ እግዚአብሔር ተናግሬአለሁ፣ ይመጣል እኔም አደርገዋለሁ፣ አልመለስም፣ አራራም፣ አልጸጸትም። እንደ መንገድሽና እንደ ሥራሽ ይፈርዱብሻል ይላል ጌታ እግዚአብሔር። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ እነሆ የዓይንህን አምሮት በመቅሰፍት ወስድብሃለሁ። አንተም ወይ አትበል አታልቅስም፣ እምባህንም አትፍስስ። በቀስታ ተክዝ፣ ለሟቾችም አታልቅስ። መጠምጠሚያህን በራስህ ላይ አድርግ፣ ጫማህንም በእግርህ አጥልቅ፣ ከንፈሮችህንም አትሸፍን። የሰዎችንም እንጀራ አትብላ። እኔ በማለዳ ለሕዝቡ ተናገርሁ፣ ወደ ማታም ሚስቴ ሞተች፣ በነጋውም እንደ ታዘዘው አደረግሁ። ሕዝቡም ይህ የምታደርገው ነገር ለእኛ ምን እንደሆነ አትነግረንምን አሉኝ። እኔም እንዲህ አልኋቸው፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። ለእስራኤል ቤት ተናገር እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ እነሆ የኃይላችሁን ትምክህት፣ የዓይናችሁን አምሮት፣ የነፍሳችሁን ምኞት፣ መቅደሴን አረክሳለሁ። ያስቀራችኋቸውም ወንዶችና ሴቶች ልጆቻችሁ በሰይፍ ይወድቃሉ። እኔም እንዳደረግሁ እናንተ ታደርጋላችሁ። ከንፈራችሁን አትሸፍኑም፣ የሰዎችንም እንጀራ አትበሉም። መጠምጠሚያችሁም በራሳችሁ ጫማችሁም በእግራችሁ ይሆናል። ዋይ አትሉም አታለቅሱምም፣ በኃጢአታችሁም ትሰለስላላችሁ፣ እርስ በርሳችሁም ታንጐራጕራላችሁ። ሕዝቅኤልም ምልክት ይሆናችኋል፣ እርሱ እንዳደረገ ሁሉ እናንተ ታደርጋላችሁ። ይህም በመጣ ጊዜ እኔ ጌታ እግዚአብሔር እንደሆኑ ታውቃላችሁ። አንተም የሰው ልጅ ሆይ ኃይላቸውን የተመኩበትንም ደስታ፣ የዓይናቸውንም አምሮት፣ የነፍሳቸውንም ምኞት፣ ወንዶችና ሴቶች ልጆቻቸውን በወሰድሁባቸው ቀን በዚያ ቀን ያመለጠው ይህን ነገር በጆሮህ ያሰማ ዘንድ ወደ አንተ ይመጣል። በዚያ ቀን አፍህ ላመለጠው ይከፈታል፣ አንተም ትናገራለህ፣ ከዚያ ወዲያም ዲዳ አትሆንም፣ ምልክትም ትሆናቸዋለህ። እኔም እግዚአብሔር እንደሆንሁ ያውቃሉ። ትንቢተ ሕዝቅኤል ምዕራፍ 25 የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ፊትህን ወደ አሞን ልጆች አቅንተህ ትንቢት ተናገርባቸው። ለአሞንም ልጆች እንዲህ በል፣ የጌታን እግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ መቅደሴ በረከሰ ጊዜ፣ የእስራኤልም ምድር ባድማ በሆነች ጊዜ፣
የይሁዳም ቤተ በተማረኩ ጊዜ ስለ እነርሱ ሰይ ብለሃልና ስለዚህ እነሆ ርስት አድርጌ ለምሥራቅ ልጆች አሳልፌ እሰጥሃለሁ። እነርሱም ባንተ ውስጥ ይሰፍራሉ፣ ማደሪያዎቻቸውንም ባንተ ዘንድ ይሠራሉ፣ ፍሬህን ይበላሉ፣ ወተትህንም ይጠጣሉ። የአሞንን ከተማ ለግመሎች ማሰማሪያ፣ የአሞንንም ልጆች ለመንጋ መመስጊያ አደርጋለሁ። እኔም እግዚአብሔር እንደሆንሁ ታውቃላችሁ። ጌታ እግዚአብሔር እንዲህ ይላልና በእጅህ አጨብጭበሃልና በእግርህም አሸብሽበሃልና በእስራኤልም ምድር ላይ በነፍስህ ንቀት ሁሉ ደስ ብሎሃልና ስለዚህ እነሆ እጄን ዘርግቼብሃለሁ። ለአሕዛብም አስበዘብዝሃለሁ፣ ከአሕዛብም ለይቼ ቈርጥሃለሁ፣ ከአገሮችም አጠፋሃለሁ፣ እፈጅህም አለሁ። እኔም እግዚአብሔር እንደሆንሁ ታውቃለህ። ጌታ እግዚአብሔር እንዲህ ይላል ሞዓብና ሴይር እነሆ የይሁዳ ቤት እንደ አሕዛብ ሁሉ ነው ብለዋልና ስለዚህ እነሆ የሞዓብን ጫንቃ ከከተሞቹ በዳርቻው ካሉት የምድሩ ትምክህት ከሆኑት ከተሞቹ ከቤት የሽሞት ከበዓል ሜዮን ከቂርያታይም ከአሞን ልጆች ጋር ለምሥራቅ ልጆች እከፍታለሁ። የአሞን ልጆች በአሕዛብ መካከል ከእንግዲህ ወዲህ እንዳይታሰቡ ርስት አድርጌ እሰጣቸዋለሁ። በሞዓብም ላይ ፍርድን አደርጋለሁ፣ እኔም እግዚአብሔር እንደሆንሁ ያውቃሉ። ጌታ እግዚአብሔር እንዲህ ይላል ኤዶምያስ በይሁዳ ቤት ላይ በቀል አድርጓልና ቂም ይዟልና ብድራትንም አስከፍሏልና ስለዚህ ጌታ እግዚአብሔር እንዲህ ይላል እጄን በኤዶምያስ ላይ ዘረጋለሁ፣ ከእርሷም ዘንድ ሰውንና እንስሳን አጠፋለሁ። ከቴማንም ጀምሮ ባድማ አድርጋታለሁ፣ እስከ ድዳንም ድረስ በሰይፍ ይወድቃሉ። በሕዝቤ በእስራኤል እጅ ኤዶምያስን እበቀላለሁ፣ እንደ ቁጣዬና እንደ መዓቴም መጠን በኤዶምያስ ያደርጋሉ፣ በቀሌንም ያውቃሉ ይላል ጌታ እግዚአብሔር። ጌታ እግዚአብሔር እንዲህ ይላል ፍልስጥኤማውያን በቀልን አድርገዋልና በዘወትርም ጠላትነት ያጠፉ ዘንድ በነፍሳቸው ንቀት ተበቅለዋልና ስለዚህ ጌታ እግዚአብሔር እንዲህ ይላል እነሆ እጄን በፍልስጥኤማውያን ላይ ዘረጋለሁ፣ ክሊታውያንንም እቈርጣለሁ፣ የባሕሩንም ዳር ቅሬታ አጠፋለሁ፣ በመዓት መቅሰፍትም ታላቅ በቀል አደርግባቸዋለሁ። በቀሌንም በላያቸው ባደረግሁ ጊዜ እኔ እግዚአብሔር እንደሆኑ ያውቃሉ። ትንቢተ ሕዝቅኤል ምዕራፍ 26 እንዲህም ሆነ በአሥራ አንደኛው ዓመት ከወሩ በመጀመሪያው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ጢሮስ በኢየሩሳሌም ላይ እሰይ የአሕዛብ በር የነበረች ተሰብራለች፣ ወደ እኔም ተመልሳለች፣ እርሷ አፍርሳለችና እኔ ሞላለሁ ብላለችና። ስለዚህ ጌታ እግዚአብሔር እንዲህ ይላል ጢሮስ ሆይ እነሆ ባንቺ ላይ ነኝ፣ ባሕርም ሞገዷን እንደምታወጣ እንዲሁ ብዙ አሕዛብን አወጣብሻለሁ። የጢሮስንም ቅጥሮች ያጠፋሉ፣ ግንቦቿንም ያፈርሳሉ፣ ትቢያዋንም ከእርሷ አፍቃለሁ፣ የተራቆተ ድንጋይም አደርጋታለሁ፣ በባሕር ውስጥ የመረብ ማስጫ ትሆናለች፣ እኔ ተናግሬአለሁና ይላል እግዚአብሔር። ለአሕዛብም ብዝበዛ ትሆናለች፣ በሜዳ ያሉትም ሴቶች ልጆቿ በሰይፍ ይገደላሉ፣ እኔም እግዚአብሔር እንደሆንሁ ያውቃሉ። ጌታ እግዚአብሔር እንዲህ ይላልና እነሆ ከሰሜን የነገሥታት ንጉሥ የባቢሎንን ንጉሥ ናቡከደነጾርን ከፈረሶችና ከሰረገሎች ከፈረሰኞችም ከጉባኤና ከብዙ ሕዝብ ጋር በጢሮስ ላይ አመጣለሁ። በሜዳ ያሉትን ሴቶች ልጆችሽን በሰይፍ ይገድላቸዋል፣ አምባም ይሠራብሻል፣ አፈርንም ይደለድልብሻል፣ ጋሻም ያነሳብሻል፣ ማፍረሻውም በቅጥርሽ ላይ ያደርጋል፣ ግንቦችሽንም በምሳር ያፈርሳል። ከፈረሶቹም ብዛት የተነሣ ትቢያቸው ይከድንሻል፣ ሰዎችም በተናደች ቅጥር ወደ ከተማ እንደሚገቡ እርሱ በበሮችሽ ሲገባ ከፈረሰኞችና ከመንኩራኩሮች ከሰረገሎችም ድምፅ የተነሣ ቅጥርሽ ትናወጣለች። በፈረሶቹ ኮቴ ጎዳናዎችሽን ሁሉ ይረመርማል፣ ሕዝብሽንም በሰይፍ ይገድላል፣ የብርታትሽም ሐውልት ወደ ምድር ይወድቃል። ብልጥግናሽንም ይማርካሉ፣ ሸቀጥሽንም ይበዘብዛሉ፣ ቅጥርሽንም ያፈርሳሉ፣ ተድላ የምታደርግባቸውን ቤቶችሽን ያጠፋሉ፣ ድንጋይሽንና እንጨትሽን መሬትሽንም በባሕር ውስጥ ይጥላሉ። የዘፋኞችሽንም ብዛት ዝም አሰኛለሁ፣ የመሰንቆሽም ድምፅ ከዚያ ወዲያ አይሰማም። የተራቆተ ድንጋይ አደርግሻለሁ፣ የመረብም ማስጫ ትሆኛለሽ፣ ከእንግዲህ ወዲህ አትሰሪም፣ እኔ እግዚአብሔር ተናግሬአለሁና ይላል እግዚአብሔር።
ጌታ እግዚአብሔር ጢሮስን እንዲህ ይላታል፣ የተወጉት ባንቋረሩ ጊዜ፣ በውስጥ ሽልቂት በሆነ ጊዜ ከውድቀትሽ ድምፅ የተነሣ ደሴቶች ይነዋወጡ የለምን? የባሕርም አለቆች ሁሉ ከዙፋኖቻቸው ይወርዳሉ፣ መጐናጸፊያቸውን ያወጣሉ፣ ወርቀ ዘቦ ልብሳቸውንም ያወልቃሉ፣ መንቀጥቀጥን ለብሰው በመሬት ላይ ይቀመጣሉ፣ ሁልጊዜም ይንቀጠቀጣሉ፣ ባንቺም ይደነቃሉ፣ ባንቺም ላይ ሙሾ ያሞሻሉ፣ እንዲህም ይሉሻል፣ በባሕር የተቀመጥሽ በባሕርም ውስጥ የጸናሽ ከሚቀመጡብሽም ጋር በዙሪያሽ የሚኖሩትን ሁሉ ያስፈራሽ የከበርሽ ከተማ ሆይ እንዴት ጠፋሽ? አሁን በውድቀትሽ ቀን ደሴቶች ይንቀጠቀጣሉ፣ በባሕርም ውስጥ ያሉ ደሴቶች ከመጥፋትሽ የተነሣ ይደነግጣሉ። ጌታ እግዚአብሔር እንዲህ ይላልና ሰው እንደሌለባቸው ከተሞች ባድማ ከተማ ባደረግሁሽ ጊዜ፣ ቀላውንም ባወጣሁብሽ ጊዜ፣ ብዙዎችም በከደኑሽ ጊዜ የቀድሞ ሕዝብ ወዳሉበት ወደ ጒድጓድ ከሚወርዱት ጋር አወርድሻለሁ። የሚኖርብሽም እንዳይገኝ ወደ ጒድጓድ ከሚወርዱ ጋር ቀድሞ በፈረሰችው ስፍራ በታችኛይቱ ምድር አኖርሻለሁ። ጌጥሽንም በሕያዋን ምድር አላኖርም፣ ለድንጋጤ አደርግሻለሁ። እንግዲህም አትኖሪም፣ ትፈለጊያለሽ፣ ለዘላለምም አትገኝም ይላል ጌታ እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 27። እግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። አንተ የሰው ልጅ ሆይ ስለ ጢሮስ ሙሾ አድርግ። በባሕር መግቢያ የምትኖር በብዙም ደሴቶች ላይ ከሚኖሩ አሕዛብ ጋር ንግድን የምታደርግ ጢሮስንም እንዲህ በላት፣ ጌታ እግዚአብሔር እንዲህ ይላል፣ ጢሮስ ሆይ አንቺ በውበት ፍጹም ነኝ ብለሻል። ዳርቻሽ በባሕር ውስጥ ነው፣ ሰሪዎችሽ ውበትሽን ፈጽመዋል። ሳንቃዎችሽን ሁሉ ከሳኔር ጥድ ሠርተዋል፣ ደቀልንም ይሠሩልሽ ዘንድ ከሊባኖስ ዝግባ ወስደዋል። ከባሳን ኮምቦል መቅዘፊያሽን ሠርተዋል። በዞን ጥርስ ከታሻባ ከኪትም ደሴቶች ዛፍ መቀመጫዎችሽን ሠርተዋል። ዓላማ እንዲሆንልሽ ሽራሽ ከግብፅ በፍታና ከወርቅ ዘቦ ተሠርቶአል። መደረቢያሽም ከኤሊሳ ደሴቶች ሰማያዊና ቀይ ሐር ተሠርቶአል። የሲዶናና የአራድ ሰዎች ቀዛፎችሽ ነበሩ። ጢሮስ ሆይ ጥበበኞችሽ ባንቺ ዘንድ ነበሩ፣ የመርከቦችሽ መሪዎች ነበሩ። ባንቺ ውስጥ የነበሩ የጌባል ሽማግሌዎችና ጥበበኞቿ ስብራትሽን ይጠግኑ ነበር። ከአንቺም ጋር ይነግዱ ዘንድ የባሕር መርከቦች ሁሉና መርከበኞቻቸው በመካከልሽ ነበሩ። ፋርስና ሉድ ፉጥም በሠራዊትሽ ሰልፈኞችሽ ነበሩ። ጋሻና ራስ ቁርም ባንቺ ውስጥ ያንጠለጥሉ ነበር። እነርሱም ውበትሽን ሰጡ። የአራድ ሰዎችና ሠራዊቶችሽ በቅጥሮችሽ ላይ በዙሪያሽ ነበሩ። ገማዳውያንም በግንቦችሽ ውስጥ ነበሩ። ጋሻቸውንም በዙሪያ በቅጥርሽ ላይ አንጠለጠሉ፣ ውበትሽንም ፈጽመዋል። ከብልጥግናሽ ሁሉ ብዛት የተነሣ ተርሴስ ነጋዴሽ ነበረች። በብርና በብረት በቈርቈሮና በእርሳስ ስለ አንቺ ሸቀጥ ይነግዱ ነበር። ያዋንና ቶቤል ሙሳህም ነጋዴዎችሽ ነበሩ። የሰዎችን ነፍሳትና የናሱን ዕቃ ስለ አንቺ ሸቀጥ ይነግዱ ነበር። ከቴርጋማ ቤትም የነበሩት ሰዎች በፈረሶችና በፈረሰኞች በበቅሎችም ስለ አንቺ ሸቀጥ ይነግዱ ነበር። የድዳን ሰዎች ነጋዴዎችሽ ነበሩ። ብዙ ደሴቶች የእጅሽ ገበያዎች ነበሩ። ይለውጡ ዘንድ የዞን ጥርስና ዞጲ አመጡልሽ። ከሥራሽ ብዛት የተነሣ ሶርያ ነጋዴሽ ነበረች። በበሉርና በቀይ ሐር በወርቀ ዘቦም በጥሩ በፍታም በዛጎልም በቀይ እንቁም ስለ አንቺ ሸቀጥ ይነግዱ ነበር። ይሁዳና የእስራኤል ምድር ነጋዴዎችሽ ነበሩ። የሚኔትን ስንዴ፣ ጣፋጭም እንጎቻ፣ ማር፣ ዘይትም በለሳንም ስለ አንቺ ሸቀጥ ይነግዱ ነበር። ከሥራሽ ብዛትና ከብልጥግናሽ ሁሉ ብዛት የተነሣ ደማስቆ ነጋዴሽ ነበረች። በኬልቦን የወይን ጠጅ በነጭም በግ ጠጉር ይነግዱ ነበር። ዌንዳንና ያዋን ስለ አንቺ ሸቀጥ ይነግዱ ነበር። ከኦሴል የተሠራ ብረትና ብርጉድ ቀረፋም ሸቀጥሽ ነበረ። ድዳን በከብት ላይ ለመቀመጥ በመረሻት ነጋዴሽ ነበረች። አረብና የቄዳር አለቆች ሁሉ የእጅሽ ነጋዴዎች ነበሩ። በጠቦቶችና በአውራ በጎች በፍየሎችም በእነዚህ ከአንቺ ጋር ይነግዱ ነበር።
የሳባና የራእማ ነጋዴዎች እነዚህ ነጋዴዎችሽ ነበሩ። በጥሩ ሽቶና በክብር ድንጋይ ሁሉ በወርቅም ስላንቺ ሸቀጥ ይነግዱ ነበር። ካራንና ካኔድንም ነጋዴዎችሽ ነበሩ። አሶርና ኪልማድ ነጋዴዎችሽ ነበሩ። እነዚህ ባማረ ልብስ በሰማያዊ ካባ በወርቀ ዘቦም በዝግባ በተሰራች በገመድም በታሰረች በግምጃም በተሞላች ሳጥን በገበያሽ ይነግዱ ነበር። የተርሴስ መርከቦች ሸቀጥሽን የሚሸከሙ ነበሩ። አንቺም ተሞልተሽ ነበር፣ በባሕርም ውስጥ እጅግ ከበርሽ። ቀዛፊዎችሽ ወደ ትልቁ ውሃ አመጡሽ፣ የምሥራቅም ነፋስ በባሕር ውስጥ ሰበረሽ። ብልጥግናሽና ሸቀጥሽ፣ ንግድሽም፣ መርከበኞችሽም፣ መርከብ መሪዎችሽም፣ ሰባራሽንም የሚጠግኑ ነጋዴዎችሽም፣ በአንቺም ዘንድ ያሉ ሰልፈኞችሽ ሁሉ በውስጥሽ ካሉት ጉባኤ ሁሉ ጋር በወደቅሽበት ቀን በባሕር ውስጥ ይወድቃሉ። ከመርከብ መሪዎች ጩኸት ድምፅ የተነሣ በዙሪያሽ ያሉ ሁሉ ይንቀጠቀጣሉ። ቀዛፊዎችም ሁሉ፣ መርከበኞችም፣ መርከብ መሪዎችም ሁሉ ከመርከቦቻቸው ይወርዳሉ፣ በመሬትም ላይ ይቆማሉ፣ ድምፃቸውንም ባንቺ ላይ ያሰማሉ፣ ምርር ብለውም ይጮኻሉ፣ በራሳቸውም ላይ ትቢያ ይነሰንሳሉ፣ በአመድም ውስጥ ይንከባለላሉ፣ ስለ አንቺም የራሳቸውን ጠጉር ይላጫሉ፣ ማቅም ያሸርጣሉ፣ በነፍስ ምሬትም ስለ አንቺ ምራራ ልቅሶ ያለቅሳሉ። በትካዜያቸውም ልቅሶ ያነሱልሻል፣ ስለ አንቺም ሙሾ ያሞሻሉ፣ እንዲህም ይላሉ፣ በባሕር መካከል ጠፍቶ እንደ ቀረ እንደ ጢሮስ ያለ ማን ነው? ሸቀጥሽ ከባሕር በወጣ ጊዜ ብዙ አሕዛብን አጥግበሻል። በብልጥግናሽና በንግድሽ ብዛት የምድርን ነገሥታት ባለ ጠጎች አድርገሻል። አሁን ግን በጥልቅ ውኃ ውስጥ በባሕር ተሰብረሻል። ንግድሽና ጉባኤሽ ሁሉ በመካከልሽ ወድቀዋል። በደሴቶች የሚኖሩ ሁሉ ተደንቀውብሻል። ነገሥታቶቻቸውም እጅግ ፈርተዋል፣ ፊታቸውም ተለውጧል። የአሕዛብ ነጋዴዎች አፏጩብሽ፣ አንቺ ለድንጋጤ ሆነሻል፣ እስከ ዘላለምም አትገኝም። ትንቢተ ሕዝቅኤል ምዕራፍ 28። እግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ የጢሮስን ገዢ እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ ልብህ ቈርቶአል፣ አንተም እኔ አምላክ ነኝ፣ በእግዚአብሔር ወንበር በባሕር መካከል ተቀምጫለሁ ብለሃል። ነገር ግን ልብህን እንደ እግዚአብሔር ልብ ብታደርግም አንተ ሰው ነህ እንጂ አምላክ አይደለህ። ኖ ከዳንኤል ይልቅ ጥበበኛ ነህ፣ ምስጢርም ሁሉ ከአንተ የተሸሸገ አይደለም። በጥበብህና በማስተዋልህ ብልጥግናን ለራስህ አግኝተሃል። ወርቅና ብርም በግምጃ ቤትህ ውስጥ ሰብስበሃል። በታላቅ ጥበብህና በንግድህ ብልጥግናህን አብዝተሃል፣ በብልጥግናህም ልብህ ኰርቶአል። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ልብህን እንደ እግዚአብሔር ልብ አድርገሃልና፣ ስለዚህ እነሆ የሌላ አገር ሰዎችን የአሕዛብን ጨካኞች ያመጣብሃለሁ። ሰይፋቸውንም በጥበብ ውበት ላይ ይመዛሉ፣ ክብርህንም ያረክሳሉ። ወደ ጒድጓድ ያወርዱሃል፣ ተገድለው እንደ ሞቱ በባሕር ውስጥ ትሞታለህ። በውኑ በገዳይህ ፊት እኔ አምላክ ነኝ ትላለህን? ነገር ግን በገዳይህ እጅ ሰው ነህ እንጂ አምላክ አይደለህም። በእንግዶች እጅ ያልተገረዙትን ሰዎች ሞት ትሞታለህ፣ እኔ ተናግሬአለሁና ይላል እግዚአብሔር። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ በጢሮስ ንጉሥ ላይ ሙሾ አሞሽተህ እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ ጥበብን የተሞላ ውበትም የተፈጸመ መደምደሚያ አንተ ነህ። በእግዚአብሔር ገነት በኤደን ነበርህ። የከበረ ዕንቁስ ሁሉ ሰርዲዮን፣ ቶጳዚዮን፣ አልማዝ፣ ቢረሊ፣ መረግድ፣ ኢያሰጲድ፣ ሰንጴር፣ በሉር፣ የሚያብረቀርቅ ዕንቁ፣ ወርቅ ልብስህ ነበረ። የከበሮህና የእምቢልታ ሥራ ባንተ ዘንድ ነበረ፣ በተፈጠርህበት ቀን ተዘጋጅተው ነበር። አንተ ልትጋርድ የተቀባህ ኪሩብ ነበርህ። በተቀደሰው በእግዚአብሔር ተራራ ላይ አኖርሁህ፣ በእሳት ድንጋዮች መካከል ተመላለስህ። ከተፈጠርህበት ቀን ጀምረህ በደል እስኪገኝብህ ድረስ በመንገድህ ፍጹም ነበርህ። በንግድህ ብዛት ግፍ በውስጥህ ተሞላ፣ ኀጢአትንም ሠራህ። ስለዚህ እንደ ርኩስ ነገር ከእግዚአብሔር ተራራ ጣልሁህ። የምትጋርድ ኪሩብ ሆይ ከእሳት ድንጋዮች መካከል አጠፋሁህ። በውበትህ ምክንያት ልብህ ኰርቶአል፣
ከክብሬ የተነሳ ጥበብህን አረከስህ በምድር ላይ ጣልሁህ ያዩህም ዘንድ በነገሥታት ፊት ሰጠሁህ በበደልህ ብዛት በንግድህም ኃጢአት መቅደስህን አረከስህ ስለዚህ እሳቱን ከውስጥ አውጥቻለሁ እርሷን በልታለች በሚያዩህም ሁሉ ፊትህ በምድር ላይ አመድ አድርጌሃለሁ በአሕዛብም ውስጥ የሚያውቁ ሁሉ ይደነቁብሃል አንተም ለድንጋጤ ሆነሃል እስከ ዘላለምም አትገኝም እግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ ፊትህን ወደ ሲዶና አቅንተህ ትንቢት ተናገርባት እንዲህም በል ጌታ እግዚአብሔር እንዲህ ይላል ሲዶና ሆይ እነሆ ባንቺ ላይ ነኝ በውስጥሽም እከብራለሁ ፍርድንም ባደረግሁበት ጊዜ በተቀደሱባትም ጊዜ እኔ እግዚአብሔር እንደሆነ ያውቃሉ ቸነፈርንም በእርሷ ላይ ደምንም በጎዳናዋ ሰዳለሁ ከዙሪያዋ በላዋ ባለ ሰይፍ የተወጉ በመካከሏ ይወድቃሉ እኔም እግዚአብሔር እንደሆነ ያውቃሉ ከእንግዲህም ወዲያ ለእስራኤል ቤት የሚወጋ እሾህ በዙሪያቸውም ካሉ ከናቋቸው ሁሉ የሚያቆስል ኩርንችት አይሆንም እኔም ጌታ እግዚአብሔር እንደሆነ ያውቃሉ ጌታ እግዚአብሔር እንዲህ ይላል የእስራኤልን ቤት ከተበተኑባቸው አሕዛብ ዘንድ በሰበሰቡ ጊዜ በአሕዛብም ፊት በተቀደሱባቸው ጊዜ ለባሪያዬ ለያዕቆብ በሰጠኋት ምድራቸው ይቀመጣሉ ተዘለውም ይቀመጡባታል ቤቶችንም ይሠራሉ ወይኑንም ይተክላሉ በዙሪያቸውም ባሉ በሚንቋቸው ሁሉ ላይ ፍርድን ባደረጉ ጊዜ ተዘልለው ይቀመጣሉ እኔም እግዚአብሔር አምላካቸው እንደሆንሁ ያውቃሉ ትንቢተ ሕዝቅኤል ምዕራፍ 29 በአስረኛውም ዓመት በአስረኛው ወር ከወሩም በ12ኛው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ ፊትህን በግብፅ ንጉሥ በፈርዖን ላይ አድርግ በእርሱና በግብፅ ሁሉ ላይም ትንቢት ተናገር እንዲህም በል ጌታ እግዚአብሔር እንዲህ ይላል በወንዞች መካከል የምትተኛና ወንዙ የኔ ነው ለራሴም ሰርቼዋለሁ የምትል ታላቅ አዞ የግብፅ ንጉሥ ፈርዖን ሆይ ኖ ባንተ ላይ ነኝ በመንጋጋህ መቃጥን አገባብሃለሁ የወንዞችህንም ማሶች ወደ ቅርፊትህ አጣብቃለሁ ከወንዞችህም መካከል አወጣሃለሁ የወንዞችህም ማሶች ሁሉ ወደ ቅርፊትህ ይጣበቃሉ አንተንና የወንዞችህን አሶች ሁሉ ወደ ምድረ በዳ አጥላለሁ በምድርም ፊት ላይ ትወድቃለህ እንጂ አትከማችም አትሰበስብም መብልም አድርጌ ለምድር አራዊትና ለሰማይ ወፎች ሰጥቼሃለሁ በግብፅም የሚኖሩ ሁሉ ለእስራኤል ቤት የሸንበቆ በትር ሆነዋልና እኔ እግዚአብሔር እንደሆኑ ያውቃሉ በእጅ በያዙህ ጊዜ ተሰበርህ ጫንቃቸውንም ሁሉ አቆሰልህ በተደገፉብህም ጊዜ ተሰበርህ ወገባቸውንም ሁሉ አንቀጠቀጥህ ስለዚህ ጌታ እግዚአብሔር እንዲህ ይላል እነሆ ሰይፍ አመጣብሃለሁ ሰውንና እንስሳንም ካንተ ዘንድ አጠፋለሁ የግብፅም ምድር ባድማና ውድማ ትሆናለች እኔም እግዚአብሔር እንደሆንሁ ያውቃሉ አንተ ወንዙ የኔ ነው የሠራሁትም እኔ ነኝ ብለሃልና ስለዚህ እነሆ በአንተና በወንዞች ላይ ነኝ የግብፅንም ምድር ከሚግዶል ጀምሮ እስከ ሴዌኔና እስከ ኢትዮጵያ ዳርቻ ድረስ ውድማና ባድማ አድርጋታለሁ የሰው እግር አልፍባትም የእንስሳም ኮቴ አልፍባትም እስከ 40 ዓመትም ድረስ ማንም አይኖርባትም ባድማም በሆኑ ምድሮች መካከል የግብፅን ምድር ባድማ አድርጋታለሁ በፈረሱትም ከተሞች መካከል ከተሞቿ 40 ዓመት ፈርሰው ይቀመጣሉ ግብፃውያንንም ወደ አሕዛብ እበትናቸዋለሁ በአገሮችም ዘራቸዋለሁ ጌታ እግዚአብሔር እንዲህ ይላል ከ40 ዓመት በኋላ ግብፃውያንን ከተበተኑባቸው አሕዛብ ዘንድ ሰበስባለሁ የግብፅንም ምርኮ መልሳለሁ ወደ ተወለዱባትም ምድር ወደ ጳጥሮስ መልሳቸዋለሁ በዚያም የተዋረደች መንግሥት ይሆናሉ ከሌሎች መንግሥታት ሁሉ ይልቅ የተዋረደች ትሆናለች ከእንግዲህ ወዲያ በአሕዛብ ላይ ከፍ አትልም በአሕዛብም ላይ እንዳይገዙ አሳንሳቸዋለሁ የእስራኤል ቤት እነርሱን በተከተሉ ጊዜ እርሷ በደልን ታሳስባለች ከእንግዲህም ወዲያ መታመኛ አትሆንላቸውም እኔም ጌታ እግዚአብሔር እንደሆንሁ ያውቃሉ እንዲህም ሆነ በ27ኛው ዓመት በመጀመሪያው ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ የባቢሎን ንጉሥ ናቡከደነጾር ሠራዊቱን በጢሮስ ላይ ጽኑ አገልግሎት አስገለገለ ራስ ሁሉ የተላጨ ጫንቃም ሁሉ የተላጠ ሆኗል
ነገር ግን በለዋ ስላገለገለው አገልግሎት እርሱና ሰራዊቱ ደሞዝ ከቲሮስ አልተቀበሉም። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ኖይ ግብጽን መደረ ለባቢሎን ንጉስ ለናቡከደነጾር ሰጠዋለሁ። ብዛቷንም ይወስዳል፣ ምርኳንም ይማርካል፣ ብዝበዛዋንም ይበዘብዛል። ይህም ለሰራዊቱ ደሞዝ ይሆናል። ስለኔ ሰርተዋልና ስላገልግሎቱ ደሞዝ የግብጽን መደረ ሰጥቻለሁ ይላል ጌታ እግዚአብሔር። በዚያ ቀን ለእስራኤል ቤት ቀንድን አበቅላለሁ፣ በመካከላቸውም ላንተ የተከፈተ አፍን ሰጣለሁ። እኔም እግዚአብሔር እንደሆንሁ ያውቃሉ። ትንቢተ ሕዝቅኤል ምዕራፍ 30። እግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ ትንቢት ተናገር እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ ዋይ በሉ ለቀኑ ወዮ፣ ቀኑ ቅርብ ነው፣ የእግዚአብሔር ቀን ቅርብ ነው፣ የደመና ቀን የአሕዛብ ጊዜ ይሆናል። ሰይፍ በግብጽ ላይ ይመጣል፣ ሁከትም በኢትዮጵያ ይሆናል። የተገደሉትም በግብጽ ውስጥ ይወድቃሉ፣ ብዛቷንም ይወስዳሉ፣ መሠረቷም ይፈርሳል። ኢትዮጵያና ፉጥ ሉድም የተደባለቀም ሕዝብ ሁሉ ኩብም ቃል ኪዳንም የገባቸው ምድር ልጆች ከእነርሱ ጋር በሰይፍ ይወድቃሉ። እግዚአብሔር እንዲህ ይላል፣ ግብጽን የሚደግፉ ይወድቃሉ፣ የኃይሏም ትዕቢት ይወርዳል። ከሚግዶል ጀምሮ እስከ ሴዌኔ ድረስ በእርሷ ውስጥ በሰይፍ ይወድቃሉ ይላል ጌታ እግዚአብሔር። ባድማም በሆኑ አገሮች መካከል ባድማ ይሆናሉ፣ ከተሞቿም በፈረሱ ከተሞች መካከል ይሆናሉ። እሳትንም በግብጽ ባነደደው ጊዜ ረዳቶቿም ሁሉ በተሰበሩ ጊዜ እኔ እግዚአብሔር እንደሆንሁ ያውቃሉ። በዚያ ቀን መልእክተኞች ተዘለው የሚኖሩትን ኢትዮጵያውያንን ለማስፈራራት ከፊቴ በመርከብ ይወጣሉ። እንደ ግብጽም ቀን ሁከት ይሆንባቸዋል፣ እነሆ ይመጣልና። ጌታ እግዚአብሔር እንዲህ ይላል፣ የግብጽን ብዛት በባቢሎን ንጉሥ በናቡከደነጾር እጅ እሽራለሁ። እርሱና የአሕዛብ ጨካኞች ሕዝቡ ምድሪቱን ለማጥፋት ይመጣሉ፣ ሰይፋቸውንም በግብጽ ላይ ይመዛሉ፣ ምድሪቱንም በተገደሉት ይሞላሉ። ወንዞችንም ምድረ በዳ አደርጋለሁ፣ ምድሪቱንም በክፉ ሰዎች እጅ ይሸጣለሁ። ምድሪቱንና ሙላዋንም በእንግዶች እጅ ባድማ አደርጋለሁ። እኔ እግዚአብሔር ተናግሬአለሁ። ጌታ እግዚአብሔር እንዲህ ይላል፣ ጣዖቶቹን አጠፋለሁ፣ ምስሎችንም ከሜምፎስ እሽራለሁ። ከእንግዲህ ወዲያ በግብጽ ምድር አለቃ አይሆንም፣ በግብጽም ምድር ላይ ፍርሃትን አደርጋለሁ። ጳጥሮስንም አፈርሳለሁ፣ በጣኔዎስም እሳትን አነዳለሁ፣ በኖው ላይም ፍርድን አደርጋለሁ፣ በግብጽም ምሽግ በሲን ላይ ማቴን አፈሳለሁ። የኖእንም ብዛት አጠፋለሁ፣ በግብጽም እሳትን አነዳለሁ። ሲንም ትጨነቃለች፣ ኖእም ትሰበራለች፣ በሜምፎስም በየቀኑ ጠላቶች ይሆንባታል። የሄልዮቱ ከተማና የቡባስቱም ጎልማሶች በሰይፍ ይወድቃሉ፣ ሴቶችም ይማርካሉ። የግብጽን ቀንበር በዚያ በሰበርሁ ጊዜ በጣፍናስ ቀኑ ይጨልማል፣ የኃይሏም ትዕቢት ይጠፋባታል፣ ደመናም ይጋርዳታል፣ ሴቶች ልጆቿም ይማረካሉ። እንዲሁ በግብጽ ላይ ፍርድን አደርጋለሁ፣ እኔም እግዚአብሔር እንደሆንሁ ያውቃሉ። እንዲህም ሆነ፣ በአሥራ አንደኛው ዓመት በመጀመሪያው ወር ከወሩም በሰባተኛው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ የግብጽን ንጉሥ የፈርዖንን ክንድ ሰብሬአለሁ። እነሆም በጨርቅ በመጠቅለል ይፈወስ ዘንድ ሰይፉንም ለመያዝ እንዲበረታ አልታሰረም። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ እኔ በግብጽ ንጉሥ በፈርዖን ላይ ነኝ። የጸናችውንና የተሰበረችውንም ክንዱን እሰብራለሁ፣ ሰይፉንም ከእጁ አስረግፈዋለሁ። ግብጻውያንንም ወደ አሕዛብ እበትናለሁ፣ ወደ አገሮችም እዘራቸዋለሁ። የባቢሎንንም ንጉሥ ክንድ አበረታለሁ፣ ሰይፌንም በእጁ እሰጣለሁ። የፈርዖንን ክንድ ግን እሰብራለሁ፣ ተወቅቶም በሚሞተው እንጉርጉሮ በፊቱ ያንጎራጉራል። የባቢሎንንም ንጉሥ ክንድ አጸናለሁ፣ የፈርዖንም ክንድ ይወድቃል። ሰይፌንም በባቢሎን ንጉሥ እጅ በሰጠው ጊዜ፣ እርሱም በግብጽ ምድር ላይ በዘረጋው ጊዜ እኔ እግዚአብሔር እንደሆነው ያውቃሉ። ግብጻውያንንም ወደ አሕዛብ እበትናለሁ፣ ወደ አገሮችም እዘራቸዋለሁ። እኔም እግዚአብሔር እንደሆነው ያውቃሉ። ትንቢተ ሕዝቅኤል ምዕራፍ 31። እንዲህም ሆነ በአሥራ አንደኛው ዓመት በሦስተኛው ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ።
የሰው ልጆች የግብጽን ንጉሥ ፈርዖንንና የሕዝቡን ብዛት እንዲበላቸው በታላቅነትህ ማንን መስልሃል? ኖ አሶር ጫፉ እንደ ተዋበ ችፍግነቱ ጥላ እንደ ሰጠ ቁመቱም እንደ ረዘመ ራሱም በደመናዎች መካከል እንደ ነበረ እንደ ሊባኖስ ዝግባ ነበረ። ውሆችም አበቀሉት ቀላይም አሳደገው ወንዞችም በተተከለበት ዙሪያ ይጎርፉ ነበር። ፈሳሾቹንም ወደ ምድረ በዳ ዛፍ ሁሉ ሰደደ። ስለዚህ ቁመቱ ከምድረ በዳ ዛፍ ሁሉ በላይ ከፍ ከፍ አለ። ቅርንጫፎቹም በዙ ጫፎቹንም ባበቀለ ጊዜ ከብዙ ውሆች የተነሳ ረዘሙ። የሰማይ ወፎች ሁሉ ጎጆቻቸውን በቅርንጫፎቹ ላይ አደረጉ። የምድርም አራዊት ሁሉ ከጫፎቹ በታች ተዋለዱ። ከጥላውም በታች ታላላቆች አሕዛብ ሁሉ ይቀመጡ ነበር። ስሩም በብዙ ውሃ አጠገብ ነበረና በታላቅነቱና በጫፎቹ ርዝመት የተዋበ ነበረ። በእግዚአብሔር ገነት የነበሩ ዝግባዎች አላጨለሙትም። ጽዶችም ቅርንጫፎቹን አስታ የሚባለውም ዛፍ ጫፎቹን አይመሳሰሉትም ነበር። የእግዚአብሔርም ገነት ዛፍ ሁሉ በውበቱ አይመሳሰለውም ነበር። በጫፎቹም ብዛት ውብ አደረኩት። በእግዚአብሔርም ገነት በኤደን የነበሩ ዛፎች ሁሉ ቀኑበት። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ቁመትህ ከፍ ከፍ ብሏልና ራሱንም በደመናዎች መካከል አድርጓልና ልቡም በቁመቱ ኮርቶአልና ከአሕዛብ በጨካኙ እጅ አሳልፌ ሰጠዋለሁ። እርሱም እንደ ክፋቱ መጠን ያደርግበታል፣ እኔም አሳድደዋለሁ። የሌላ አገር ሰዎች የአሕዛብ ጨካኞች የሆኑ ቈርጠው ጣሉት። በተራሮችና በሸለቆች ሁሉ ውስጥ ጫፎቹ ወደቁ፣ ቅርንጫፎቹም በምድር ፈሳሾች ሁሉ ላይ ተሰባበሩ። የምድርም አሕዛብ ሁሉ ከጥላው ተመልሰው ተውት። ወደ ጉድጓድ በሚወርዱ በሰው ልጆች መካከል ሁላቸው ለታችኛው ምድር ለሞት አልፈው ተሰጥተዋልና በውሃ አጠገብ ያሉ ዛፎች ሁሉ በቁመታቸው እንዳይረዝሙ ራሳቸውንም በደመናዎች መካከል እንዳያደርጉ ውሃንም የሚጠጡ ኃያላኖቻቸው ሁሉ በቁመታቸው እንዳይቆሙ በወደቀው ግንድ ላይ የሰማይ ወፎች ሁሉ ይቀመጣሉ፣ የምድርም አራዊት ሁሉ በቅርንጫፎቹ ላይ ይሆናሉ። ጌታ እግዚአብሔር እንዲህ ይላል፣ ወደ ሲኦል በወረደበት ቀን ልቅሶ አስለቀስሁ፣ ቀላውንም ስለ እርሱ ሸፈንሁት፣ ፈሳሾቹንም ከለከልሁ፣ ታላላቆችም ውሆች ተከለከሉ፣ ሊባኖስንም ስለ እርሱ አሳዘንሁት፣ የዱርም ዛፎች ሁሉ ስለ እርሱ ዛሉ። ወደ ጉድጓድ ከሚወርዱ ጋር ወደ ሲኦል በጣልሁት ጊዜ ከመውደቁ ድምፅ የተነሣ አሕዛብን አንቀጠቀጥሁ። ውሃም የሚጠጡ ሁሉ ምርጦችና መልከ መልካሞች የሊባኖስ ዛፎች የኤደን ዛፎች ሁሉ በታችኛው ምድር ውስጥ ተጽናንተዋል። ክንዱም ወደ ነበሩት በአሕዛብም መካከል በጥላው ወደ ተቀመጡት በሰይፍ ወደ ተገደሉት ሰዎች ወደ ሲኦል ከእርሱ ጋር ወረዱ። በክብርና በታላቅነት በኤደን ዛፎች መካከል ማንን መስልሃል? ነገር ግን ከኤደን ዛፎች ጋር ወደ ታችኛው ምድር ያወርዱሃል። በሰይፍም በተገደሉት ባልተገረዙት መካከል ትተኛለህ። ይህም ፈርዖንና የሕዝቡ ብዛት ሁሉ ነው ይላል ጌታ እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 32። እንዲህም ሆነ በአሥራ ሁለተኛው ዓመት በአሥራ ሁለተኛው ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ስለ ግብፅ ንጉሥ ስለ ፈርዖን ሙሾ አሙሽ፣ እንዲህም በለው፣ የአሕዛብን አንበሳ መስለህ ነበር፣ ነገር ግን እንደ ባሕር ዘንዶ ሆነሃል። በወንዞችህም ወጥተሃል፣ ውኃውንም በእግርህ አደፍርሰሃል፣ ወንዞችህንም አሳድፈሃል። ጌታ እግዚአብሔር እንዲህ ይላል፣ በብዙ አሕዛብ ጉባኤ መረቤን እዘረጋብሃለሁ፣ እነርሱም በመረቤ ያወጡሃል፣ በምድርም ላይ እተውሃለሁ፣ በምድረ በዳም ፊት እጥልሃለሁ፣ የሰማይንም ወፎች ሁሉ አሳርፍብሃለሁ፣ የምድርንም አራዊት ሁሉ ካንተ አጠግባቸዋለሁ። ሥጋህን በተራሮች ላይ አደርጋለሁ፣ ሸለቆቹንም በሬሳህ ክምር እሞላለሁ። የምትዋኝባትንም ምድር እስከ ተራሮች ድረስ በደምህ አጠጣለሁ፣ መስኖችም ካንተ ይሞላሉ። ባጠፋውህም ጊዜ ሰማዮችን እሸፍናለሁ፣ ከዋክብቶችንም አጨልማለሁ፣ ፀሐዩንም በደመና እሸፍናለሁ፣ ጨረቃም ብርሃኑን አይሰጥም። የሰማይን ብርሃኖች ሁሉ በላይህ አጨልማለሁ፣ በምድርህም ላይ ጨለማ አደርጋለሁ ይላል ጌታ እግዚአብሔር። በማታውቃቸውም አገሮች ባሉ በአሕዛብ ዘንድ ጥፋትህን ባመጣሁ ጊዜ የብዙ ሕዝብን ልብ አስጨንቃለሁ፣ ብዙም አሕዛብን አስደንቅብሃለሁ።
ሰይፈንም በፊታቸው ባወዛወዘሁ ጊዜ ነገስታቶቻቸው ስላንተ እጅግ አድርገው ይፈራሉ። በወደቅህበትም ቀን እያንዳንዱ ስለ ነፍሱ በየጊዜው ሁሉ ይንቀጠቀጣል። ጌታ እግዚአብሔር እንዲህ ይላልና የባቢሎን ንጉሥ ሰይፍ ይመጣብሃል። በኃያላን ሰይፍ የሕዝብህን ብዛት እጥላለሁ። ሁሉ የአሕዛብ ጨካኞች ናቸው። የግብፅንም ትዕቢት ያጠፋሉ፣ ብዛቷም ሁሉ ይጠፋል። በብዙም ውሃ አጠገብ ያሉትን እንስሶች ሁሉ አጠፋለሁ። ከእንግዲህም ወዲያ የሰው እግር አደፈርሰው፣ የእንስሳም ኮቴ አይረግጠውም። በዚያን ጊዜ ውሃቸውን አጠራለሁ፣ ወንዞቻቸውም እንደ ዘይት እንዲፈሱ አደርጋለሁ ይላል ጌታ እግዚአብሔር። የግብፅንም ምድር ባድማና ውድማ ባደረግሁ ጊዜ፣ ሙላዋንም ያጣች ምድር ባደረጓት ጊዜ፣ የሚኖሩባትንም ሁሉ በቀሰፍሁ ጊዜ እኔ እግዚአብሔር እንደሆንሁ ያውቃሉ። የሚያለቅሱበት ልቅሶ ይህ ነው። የአሕዛብ ቈነጃጀት ያለቅሱባታል፣ ስለ ግብፅና ስለ ብዛቷ ሁሉ ያለቅሱበታል ይላል ጌታ እግዚአብሔር። እንዲህም ሆነ በአሥራ ሁለተኛው ዓመት ከወሩም በአሥራ አምስተኛው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጆይ ስለ ግብፅ ብዛት ዋይ በል። እርሷንና የብርቶችን አሕዛብ ሴቶች ልጆች ወደ ጒድጓድ ከሚወርዱ ጋር ወደ ታችኛው ምድር ጣላቸው። በውበት የምትብለጨለጪው ማን ነው? ውረጂ፣ ካልተገረዙትም ጋር ተኚ። በሰይፍ በተገደሉት መካከል ይወድቃሉ፣ ለሰይፍ ተሰጥታለች። እርሷንና ብዛቷን ሁሉ ጐትቱ። የኃያላን አለቆች በሲኦል ውስጥ ሆነው ከረዳቶቹ ጋር ይናገሩታል። በሰይፍም የተገደሉት ያልተገረዙ ወርደው ተኝተዋል። አሦርና ጉባኤዋ ሁሉ በዚያ አሉ፣ መቃብራቸው በዙሪያቸው ነው። ሁሉም በሰይፍ ወድቀው ተገደሉ፣ መቃብራቸው በጒድጓዱ በውስጠኛው ክፍል ነው፣ ጉባኤዋም በመቃብሯ ዙሪያ ነው። በሕያዋን ምድር ያስፈሩ ሁሉ በሰይፍ ወድቀው ተገድለዋል። ኤላምም በዚያ አለች፣ ብዛቷም ሁሉ በመቃብሯ ዙሪያ ነው። በሕያዋን ምድር ያስፈሩ ሁሉ በሰይፍ ወድቀው ተገድለዋል። ሳይገረዙም ወደ ታችኛው ምድር ወርደዋል፣ ወደ ጒድጓድም ከሚወርዱ ጋር እፍረታቸውን ተሸክመዋል። በተገደሉት መካከል ከብዛቷ ሁሉ ጋር መኝታን አድርገውላታል፣ መቃብሯ በዙሪያዋ ነው። ሁሉም ያልተገረዙና በሰይፍ የተገደሉ ናቸው። በሕያዋንም ምድር ያስፈሩ ነበር፣ ወደ ጒድጓድም ከሚወርዱ ጋር እፍረታቸውን ተሸክመዋል፣ በተገደሉትም መካከል ተሰጥተዋል። ሞሳህና ቶቤል ብዛታቸውም ሁሉ በዚያ አሉ፣ መቃብራቸውም በዙሪያቸው ነው። ሁሉም ሳይገረዙ በሰይፍ ተገድለዋል። በሕያዋን ምድር ያስፈሩ ነበርና በሕያዋንም ምድር ኃያላኑን ያስፈሩ ነበርና መሣሪያቸውን ይዘው ወደ ሲኦል ከወረዱ፣ ሰይፋቸውንም ከራሳቸው በታች ካደረጉ፣ ኀጢአታቸውም በአጥንታቸው ላይ ከሆነ ጋር ከወደቁ ካልተገረዙ ኃያላን ጋር ይተኛሉ። አንተም ባልተገረዙት መካከል ትሰበራለህ፣ በሰይፍም ከተገደሉት ጋር ትተኛለህ። ኤዶምያስና ነገሥታቶቿ አለቆቿም ሁሉ በዚያ አሉ፣ በሰይፍ ከተገደሉት ጋር በኃይላቸው ተኝተዋል። ካልተገረዙትና ወደ ጒድጓድ ከሚወርዱ ጋር ይተኛሉ። የሰሜን አለቆች ሁሉ ሲዶናውያንም ሁሉ ከተገደሉት ጋር ወርደው በዚያ አሉ፣ በኃይላቸውም ያስፈሩ በነበረው ፍርሃት አፍረዋል። በሰይፍም ከተገደሉት ጋር ሳይገረዙ ተኝተዋል፣ ወደ ጒድጓድም ከሚወርዱት ጋር እፍረታቸውን ተሸክመዋል። በሰይፍ የተገደሉ ፈርዖንና ሠራዊቱ ሁሉ ያዩአቸዋል፣ ፈርዖንም ስለ ብዛቱ ሁሉ ይጽናናል ይላል ጌታ እግዚአብሔር። መፈራቱን በሕያዋን ምድር አድርጌአለሁ፣ ፈርዖንና ብዛቱም ሁሉ በሰይፍ በተገደሉት ባልተገረዙት መካከል ይተኛሉ ይላል ጌታ እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 33። እግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ለሕዝብህ ልጆች ተናገር እንዲህም በላቸው፣ ሰይፍን በምድር ላይ ባመጣሁ ጊዜ የምድር ሕዝብ ከመካከላቸው ሰውን ወስደው ለራሳቸው ጉበኛ ቢያደርጉ፣ እርሱም በምድር ላይ የመጣውን ሰይፍ ባየ ጊዜ መለከትን ቢነፋ ሕዝቡንም ቢያስጠነቅቅ፣ የመለከቱን ድምፅ የሚሰማ ሰው ባይጠነቀቅ ሰይፍ መጥቶ ቢወስደው ደሙ በራሱ ላይ ይሆናል። የመለከቱን ድምፅ ሰምቶ ስላልተጠነቀቀ ደሙ በራሱ ላይ ይሆናል። ቢጠነቀቅስ ኖሮ ነፍሱን ባዳነ ነበር። ጉበኛው ግን ሰይፍ ሲመጣ ቢያይ፣ መለከቱንም ባይነፋ፣ ሕዝቡንም ባያስጠነቅቅ፣ ሰይፍም መጥቶ አንድ ሰው ከእነርሱ ቢወስድ እርሱ በኀጢአቱ ተወስዷል፣ ደሙን ግን ከጉበኛው እጅ እፈልጋለሁ።
አንተም የሰው ልጅ ሆይ ለእስራኤል ቤት ጉበኛ አድርጌሃለሁ ካፌ ቃሌን ስማ ከኔም ዘንድ አስጠንቅቃቸው ኃጢአተኛውን ኃጢአተኛ ሆይ በእርግጥ ትሞታለህ ባልሁ ጊዜ ኃጢአተኛውን ከመንገዱ ታስጠነቅቅ ዘንድ ባትናገር ያ ኃጢአተኛ በኃጢአቱ ይሞታል ደሙን ግን ከእጅህ ይፈልጋለሁ ነገር ግን ከመንገዱ ይመለስ ዘንድ ኃጢአተኛውን ብታስጠነቅቀው እርሱም ከመንገዱ ባይመለስ በኃጢአቱ ይሞታል አንተ ግን ነፍስህን አድንሃል አንተም የሰው ልጅ ሆይ የእስራኤልን ቤት እናንተ በደላችንና ኃጢአታችን በላያችን አሉ እኛም ሰልስለንባቸዋል እንዴትስ በሕይወት እንኖራለን ብላችሁ ተናግራችኋል በላቸው እኔ ሕያው ነኝና ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል ጌታ እግዚአብሔር የእስራኤል ቤት ሆይ ተመለሱ ከክፉ መንገዳችሁ ተመለሱ ስለምንስ ትሞታላችሁ በላቸው አንተም የሰው ልጅ ሆይ የሕዝብህ ልጆች እንዲህ በላቸው በበደለበት ቀን የጻድቅ ጽድቁ አድነው ኃጢአተኛም ከኃጢአቱ በተመለሰበት ቀን በኃጢአቱ አይሰናከልም ጻድቁም ኃጢአት በሠራበት ቀን በጽድቁ በሕይወት አይኖርም እኔ ጻድቁን በርግጥ በሕይወት ትኖራለህ ባልሁ ጊዜ እርሱ በጽድቁ ታምኖ ኃጢአት ቢሠራ በሠራው ኃጢአት ይሞታል እንጂ ጽድቁ አይታሰብለትም እኔም ኃጢአተኛውን በእርግጥ ትሞታለህ ባልሁ ጊዜ እርሱ ከኃጢአቱ ተመልሶ ፍርድንና ቅን ነገርን ቢያደርግ ኃጢአተኛውን መያዣን ቢመልስ የነጠቀውንም ቢመልስ በሕይወትም ትእዛዝ ቢሄድ ኃጢአትም ባይሠራ በሕይወት ይኖራል እንጂ አይሞትም የሠራው ኃጢአት ሁሉ አይታሰብበትም ፍርድንና ቅን ነገርን አድርጓል በእርግጥ በሕይወት ይኖራል ነገር ግን የሕዝብህ ልጆች የጌታ መንገድ የቀና አይደለም ይላሉ ነገር ግን የእነርሱ መንገድ የቀና አይደለም ጻድቅ ከጽድቁ ተመልሶ ኃጢአትን ቢሠራ ይሞትባታል ኃጢአተኛውም ከኃጢአቱ ተመልሶ ፍርድንና ቅን ነገርን ቢያደርግ በሕይወት ይኖርበታል እናንተ ግን የጌታ መንገድ የቀና አይደለም ትላላችሁ የእስራኤል ቤት ሆይ በእያንዳንዳችሁ ላይ እንደ መንገዳችሁ ፈርድባችኋለሁ እንዲህም ሆነ በተማረክን በአሥራ ሁለተኛው ዓመት በአሥረኛው ወር ከወሩም በአምስተኛው ቀን ከኢየሩሳሌም ያመለጠ አንድ ሰው ወደ እኔ መጥቶ ከተማይቱ ተመታች አለኝ ያመለጠውም ሳይመጣ በመሸ ጊዜ የእግዚአብሔር እጅ በእኔ ላይ ነበረች በነጋውም ወደ እኔ እስኪመጣ ድረስ አፌን ከፈተ አፌም ተከፈተች ከዚያም በኋላ እኔ ዲዳ አልሆንሁም እግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ በእስራኤል ምድር ባሉ በባድማ ስፍራዎች የተቀመጡ አብርሃም ብቻውን ሳለ ምድሪቱን ወረሰ እኛም ብዙዎች ነን ምድሪቱም ርስት ሆና ለእኛ ተሰጥታለች ይላሉ ስለዚህ እንዲህ በላቸው ጌታ እግዚአብሔር እንዲህ ይላል ከደም ጋር ትበላላችሁ ዐይናችሁንም ወደ ጣዖቶቻችሁ ታነሳላችሁ ደምንም ታፈሳላችሁ በውኑ ምድሪቱን ትወርሳላችሁን ሰይፋችሁን ይዛችሁ ቆማችኋል ርኩስ ነገርን ታደርጋላችሁ የባልንጀሮቻችሁንም ሚስቶች ታስነውራላችሁ በውኑ ምድሪቱን ትወርሳላችሁን እንዲህም በላቸው ጌታ እግዚአብሔር እንዲህ ይላል እኔ ሕያው ነኝና በባድማ ስፍራዎች ያሉ በሰይፍ ይወድቃሉ በምድረ በዳ ያለውን ለአራዊት መብል አድርጌ እሰጣለሁ በአምባዎችና በዋሾች ያሉ በቸነፈር ይሞታሉ ምድሪቱንም ባድማና ውድማ አደርጋታለሁ የኃይሏም ትዕቢት ይቀራል የእስራኤልም ተራሮች ባድማ ይሆናሉ ማንም አያልፍባቸውም ስላደረጉትም ርኩሰት ሁሉ ምድሪቱን ባድማና ውድማ ባደረግሁ ጊዜ እኔ እግዚአብሔር እንደሆንሁ ያውቃሉ አንተም የሰው ልጅ ሆይ የሕዝብህ ልጆች በቅጥር አጠገብና በቤት ደጆች ውስጥ ስለ አንተ ይናገራሉ እርስ በርሳቸውም አንዱ ከአንዱ ጋር እንሂድና እግዚአብሔር ያለው ቃል ምን እንደሆነ እንስማ ብለው ይናገራሉ ሕዝብ እንደሚመጣ ወደ አንተ ይመጣሉ እንደ ሕዝቤም በፊትህ ይቀመጣሉ ቃልህንም ይሰማሉ ነገር ግን አያደርጉትም በአፋቸው ብዙ ፍቅር ይገልጣሉ ልባቸው ግን ስስታቸውን ትከተላለች እነሆ አንተ መልካም ድምፅ እንዳለው እንደሚወደድ መዝሙር ማለፊያም አድርጎ በገና እንደሚጫወት ሰው ሆነህላቸዋል ቃልህንም ይሰማሉ ነገር ግን አያደርጉትም እነሆ ይህ ይመጣል በመጣም ጊዜ እነርሱን ነቢይ በመካከላቸው እንደ ነበረ ያውቃሉ ትንቢተ ሕዝቅኤል ምዕራፍ 34 እግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ ትንቢት ተናገር በእስራኤል እረኞች ላይ ትንቢት ተናገር እረኞችንም እንዲህ በላቸው
ጌታ እግዚአብሔር እንዲህ ይላል ራሳቸውን ለሚያስማሩ ለእስራኤል ረኞች ወዮላቸው ረኞች በጎችን ያስማሩ ዘንድ አይገባቸውምን ጮማውን ትበላላችሁ ጠግሩንም ትለብሳላችሁ የወፈሩትን ታርዳላችሁ በጎችን ግን አታስማሩ የደከመውን አላጸናችሁትም የታመመውንም አላከማችሁትም የተሰበረውንም አልጠገናችሁትም የባዘነውንም አልመለሳችሁትም የጠፋውንም አልፈለጋችሁትም በኃይልና በጭቆናም ገዛችኋቸው ረኛንም በማጣት ተበተኑ ለምድርም አራዊት ሁሉ መብል ሆኑ ተበተኑ በጎቼ በተራሮች ሁሉና በረዘሙ ኮረብቶች ሁሉ ላይ ተቅበዝብዘዋል በጎቼም በምድር ፊት ሁሉ ላይ ተበትነዋል የሚሻም የሚፈልግም አልነበረም ስለዚህ ረኞች ሆይ የእግዚአብሔርን ቃል ስሙ ጌታ እግዚአብሔር እንዲህ ይላል እኔ ሕያው ነኝና ረኛ ስለሌለ ረኞቼም በጎቼን ስላልፈለጉ ረኞችም ራሳቸውን እንጂ በጎቼን ስላላሰማሩ በጎቼ ንጥቂያ ሆነዋልና በጎቼም ለምድር አራዊት ሁሉ መብል ሆነዋልና ስለዚህ ረኞች ሆይ የእግዚአብሔርን ቃል ስሙ ጌታ እግዚአብሔር እንዲህ ይላል ኖ በእረኞች ላይ ነኝ በጎቼንም ከጃቸው ፈልጋለሁ በጎቼንም ከማሰማራት አስተዋቸዋለሁ እዚያም ወደ አረኞች ራሳቸውን አሰማሩም በጎቼንም ካፋቸው አድናለሁ መብልም አይሆኑላቸውም ጌታ እግዚአብሔር እንዲህ ይላልና ኖ እኔ ራሴ በጎቼን እሻለሁ ፈልግም አለሁ እረኛ በተበተኑት በጎች መካከል ባለ ጊዜ መንጋውን እንደሚፈልግ እንዲሁ በጎቼን እፈልጋለሁ በደመናና በጨለማ ቀን ከተበተኑት ስፍራ ሁሉ አድናቸዋለሁ ከአዛብም ዘንድ አወጣቸዋለሁ ከአገሮችም ሰበስባቸዋለሁ ወደ ገዛ አገራቸውም አመጣቸዋለሁ በእስራኤልም ተራሮች ላይ በፈሳሾችም አጠገብ በምድርም ላይ ሰዎች በሚኖሩበት ስፍራ ሁሉ አሰማራቸዋለሁ በመልካምም ማሰማሪያ አሰማራቸዋለሁ ጉሮናቸውም በረጅሞቹ በእስራኤል ተራሮች ላይ ይሆናል በዚያ በመልካም ጉሮን ውስጥ ይመሰጋሉ በእስራኤልም ተራሮች ላይ በለመለመ ማሰማሪያ ይሰማራሉ እኔ ራሴ በጎቼን አሰማራለሁ አስመስጋቸውም አለው ይላል ጌታ እግዚአብሔር የጠፋውንም እፈልጋለሁ የባዘነውንም እመልሳለሁ የተሰበረውንም እጠግናለሁ የደከመውንም አጸናለሁ የወፈረውንና የበረታውንም አጠፋለሁ በፍርድም እጠብቃቸዋለሁ ጌታ እግዚአብሔር እንዲህ ይላል እናንተም መንጋዬ ሆይ እነሆ በበግና በበግ መካከል በአውራ በግና በአውራ ፍየልም መካከል እፈርዳለሁ የቀረውን ማሰማሪያችሁን በእግራችሁ የረገጣችሁት በመልካሙ ማሰማሪያ መሰማራታችሁ ባይበቃችሁ ነውን የቀረውን ውሃ በእግራችሁ ያደፈረሳችሁት ጥሩን ውሃ መጠጣታችሁ ባይበቃችሁ ነውን በጎቼም በእግራችሁ በረገጣችሁት ይሰማራሉ በእግራችሁም ያደፈረሳችሁትን ይጠጣሉ ስለዚህ ጌታ እግዚአብሔር እንዲህ ይላቸዋል እነሆ እኔ በወፈሩት በጎችና በከሱት በጎች መካከል ፈርዳለሁ እስክትበትኗቸው ድረስ በእንቢያና በትከሻ ስለምትገፏቸው የደከሙትንም ሁሉ በቀንዳችሁ ስለምትወጓቸው ስለዚህ መንጋዬን አድናለሁ ከእንግዲህ ወዲህም ንጥቂያ አይሆኑም በበግና በበግ መካከልም ፈርዳለሁ በላያቸውም አንድ እረኛ አቆማለሁ እርሱም ያሰማራቸዋል እርሱም ባሪያዬ ዳዊት ነው ያሰማራቸዋል እረኛም ይሆናቸዋል እኔም እግዚአብሔር አምላክ ሆናቸዋለሁ ባሪያዬም ዳዊት በመካከላቸው አለቃ ይሆናል እኔ እግዚአብሔር ተናግሬአለሁ የሰላምን ቃል ኪዳን ከነርሱ ጋር አጋባለሁ ክፎችንም አራዊት ከምድር አጠፋለሁ ተዘልለውም በምድረ በዳ ይኖራሉ በዱሩም ውስጥ ይተኛሉ እነርሱንና በኮረብታዬ ዙሪያ ያሉትን ስፍራዎች ለበረከት አድርጋቸዋለሁ ዝናቡንም በጊዜው አወርዳለሁ የበረከት ዝናብ ይሆናል የምድረ በዳም ዛፍ ፍሬውን ይሰጣል ምድርም ቡቃያዋን ትሰጣለች በምድራቸውም ተዘልለው ይኖራሉ የቀንበራቸውንም አነቆ በሰበርኩ ጊዜ ከሚገዟቸውም እጅ ባዳንኋቸው ጊዜ እኔ እግዚአብሔር እንደሆንሁ ያውቃሉ እንግዲህም ለአሕዛብ ንጥቂያ አይሆኑም የምድርም አራዊት አይበሏቸውም ተዘልለውም ይቀመጣሉ የሚያስፈራቸውም የለም የዝናን ተክል አቆምላቸዋለሁ እንግዲህም ከራብ የተነሳ በምድር አያልቁም የአሕዛብንም ስድብ ከእንግዲህ ወዲህ አይሸከሙም እኔ እግዚአብሔር አምላካቸው ከእነርሱ ጋር እንዳለሁ እነርሱም የእስራኤል ቤት ሕዝቤ እንደሆኑ ያውቃሉ ይላል ጌታ እግዚአብሔር እናንተም በጎቼ የማሰማሪያዬ በጎች ሰዎች ናችሁ
እኔም አምላካችሁ ነኝ ይላል ጌታ እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 35 እግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ፊትህን ወደ ሴይር ተራራ አድርገ ትንቢትም ተናገርበት እንዲህም በለው። ጌታ እግዚአብሔር እንዲህ ይላል፣ የሴይር ተራራ ሆይ ነው ባንተ ላይ ነኝ፣ እጄንም ዘረጋብሃለሁ፣ ባድማና ውድማም አድርግሃለሁ፣ ከተሞችህንም አፈራርሳቸዋለሁ፣ አንተም ባድማ ትሆናለህ፣ እኔም እግዚአብሔር እንደሆንሁ ታውቃለህ። የዘላለም ጥል ስላለህ በመከራቸውም ጊዜ በኋለኛይቱ የኀጢአታቸው ቀጠሮ ጊዜ የእስራኤልን ልጆች በሰይፍ እጅ ጥለሃቸዋልና፣ ስለዚህ እኔ ሕያው ነኝና ለደም አሳልፌ እሰጥሃለሁ፣ ደምም ያሳድድሃል ይላል ጌታ እግዚአብሔር። ደምን ስላልጠላህ ደም ያሳድድሃል። የሴይርንም ተራራ ውድማ አደርገዋለሁ፣ የሚሄደውንና የሚመለሰውንም ከርሱ አጠፋለሁ። ተራሮቹንም በተገደሉት ሰዎች እሞላለሁ፣ በኮረብቶችህና በሸለቆችህ በፈሳሾችህም ሁሉ ላይ በሰይፍ የተገደሉት ሁሉ ይወድቃሉ። ለዘላለምም ባድማ አደርግሃለሁ፣ ከተሞችህም ሰው የማይኖርባቸው ይሆናሉ፣ እኔም እግዚአብሔር እንደሆንሁ ታውቃላችሁ። እግዚአብሔርም በዚያ ሳለ አንተ እነዚህ ሁለቱ ሕዝቦች እነዚህም ሁለቱ አገሮች ለእኔ ይሆናሉ እኛም እንኖርሳቸዋለን ብለሃልና፣ ስለዚህ እኔ ሕያው ነኝና እንደ ቁጣህ መጠን እነርሱንም ጠልተህ እንዳደረከው እንደ ቅንዓትህ መጠን እኔ እሠራለሁ ይላል ጌታ እግዚአብሔር። በፈረድሁብህም ጊዜ በእነርሱ ዘንድ የታወቅህ እሆናለሁ። አንተም ፈርሰዋል መብልም ሆነው ለእኛ ተሰጥተዋል ብለህ በእስራኤል ተራሮች ላይ የተናገርኸውን ስድብ ሁሉ እኔ እግዚአብሔር እንደ ሰማሁ ታውቃለህ። ባፋችሁም ተመካችሁብኝ፣ ቃላችሁንም አበዛችሁብኝ፣ እኔ ሰምቼዋለሁ። ጌታ እግዚአብሔርም እንዲህ ይላል፣ ምድር ሁሉ ደስ ሲላት አንተን ባድማ አደርግሃለሁ። የእስራኤል ቤት ርስት ባድማ ስለ ሆነ በላዩ ደስ እንዳለህ እንዲሁ አደርግብሃለሁ። የሴይር ተራራ ሆይ አንተና ኤዶምያስ ሁሉ ሁለንተናውም ባድማ ትሆናላችሁ፣ እኔም እግዚአብሔር እንደሆንሁ ያውቃሉ። ትንቢተ ሕዝቅኤል ምዕራፍ 36 አንተም የሰው ልጅ ሆይ ለእስራኤል ተራሮች ትንቢት ተናግረህ የእስራኤል ተራሮች ሆይ የእግዚአብሔርን ቃል ስሙ በል። ጌታ እግዚአብሔር እንዲህ ይላል፣ ጠላት በእናንተ ላይ እሰይ የጥንት ከፍታዎች ለእኛ ርስት ሆነዋል ብሎአልና፣ ስለዚህ ትንቢት ተናገር እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ ለቀሩት አሕዛብ ርስት ትሆኑ ዘንድ በዙሪያችሁ ያሉ ባድማ አድርገዋችኋልና ውጠዋችኋም አልና፣ እናንተም የተናጋሪዎች ከንፈር መተረቻና የአሕዛብ ማላገጫ ሆናችኋልና፣ ስለዚህ እናንተ የእስራኤል ተራሮች ሆይ የጌታን እግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለተራሮችና ለኮረብቶች ለፈሳሾችና ለሸለቆች ለምድረ በዳዎች ባዶ ለሆኑትም በዙሪያ ላሉት ለቀሩት አሕዛብ ምርኮና መሳቂያ ለሆኑት ከተሞች እንዲህ ይላል፣ ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ያሳድዷትና ይበዘብዟት ዘንድ በልባቸው ሁሉ ደስታና በነፍሳቸው ንቀት ምድሬን ርስት አድርገው ለራሳቸው በሰጡ በቀሩት አሕዛብና በኤዶምያስ ሁሉ ላይ በቅንዓቴ እሳት ተናግሬአለሁ። ስለዚህ ስለ እስራኤል ምድር ትንቢት ተናገር፣ ለተራሮችና ለኮረብቶችም ለፈሳሾችና ለሻለቆችም እንዲህ በል፣ ጌታ እግዚአብሔር እንዲህ ይላል፣ እነሆ የአሕዛብን ስድብ ስለ ተሸከማችሁ በቅንዓቴና በመዓቴ ተናግሬአለሁ። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ በዙሪያችሁ ያሉ አሕዛብ ስድባቸውን በርግጥ ይሸከማሉ ብዬ ምያለሁ። የእስራኤል ተራሮች ሆይ እናንተ ግን ቅርንጫፎቻችሁን ታቈጠቁጣላችሁ፣ ይመጡም ዘንድ ቀርበዋልና ለሕዝቤ ለእስራኤል ፍሬያችሁን ትሰጣላችሁ። እነሆ እኔ ለእናንተ ነኝና ወደ እናንተም እመለከታለሁ፣ እናንተም ትታረሳላችሁ ይዘራባችሁማል። እኔም የእስራኤልን ቤት ሰዎች ሁሉ ሁሉንም አበዛባችኋለሁ፣ በከተሞችም ሰዎች ይኖሩባቸዋል፣ ባድማዎቹም ስፍራዎች ይሠራሉ። ሰውንና እንስሳውንም አበዛባችኋለሁ፣ እነርሱም ይበዛሉ ያፈሩማል፣ እንደ ጥንታችሁም ሰዎችን አኖርባችኋለሁ። ቀድሞም ካደረግሁላችሁ ይልቅ መልካም አደርግላችኋለሁ፣ እኔም እግዚአብሔር እንደሆንሁ ታውቃላችሁ።
ሰዎችንም ህዝብን እስራኤልን በእናንተ ላይ አሰዳቸዋለሁ ነርሱም ይወርሱሻል ርስትም ተወኛቸዋለሽ ከንግዲህም ወዲያ ልጅ አልባ ታደርጋቸው ጌታ እግዚአብሔር እንዲህ ይላል ነርሱ ሰው በልታ ምድርነሽ ህዝብሽንም ልጅ አልባ የምታደርግነሽ ብለዋቸዋልና ስለዚህ ዳግመኛ ሰው በልታ ተወኝም ዳግመኛም ህዝብሽን ልጅ አልባ አታደርጊም ይላል ጌታ እግዚአብሔር ዳግመኛም ያዛብን ውርደት አላስማብሽም ዳግመኛም ያዛብን ስድብ አትሽከሚም ዳግመኛም ህዝብሽን አታሰናክይም ይላል ጌታ እግዚአብሔር እግዚአብሔርም ቃል ወደኔ እንዲህ ሲል መጣ የሰው ልጅ እስራኤል ቤተ በመድራቸው በተቀመጡ ጊዜ በመንገዳቸውና በስራቸው አረከሷት መንገዳቸውም በፊቴ እንደመርገም አደፍ ነበር በምድርም ላይ ስላፈሰሱት ደም በጣዖቶቻቸውም ስላረከሷት ማቴን አፈሰስሁባቸው ወደ አሕዛብም በተንኋቸው ወደ አገሮችም ተዘሩ እንደ መንገዳቸውና እንደ ሥራቸው መጠን ፈረድሁባቸው ወደ መጡባቸውም ወደ አሕዛብ በመጡ ጊዜ ሰዎች እነርሱን ከምድሩ የወጡ የእግዚአብሔር ሕዝብ እነዚህ ናቸው ሲሏቸው ቅዱስ ስሜን አረከሱ እኔ ግን እስራኤል ቤት በመጡባቸው በአሕዛብ መካከል ስላረከሱት ስለ ቅዱስ ስሜ ስል ራራሁላቸው ስለዚህ ለእስራኤል ቤት እንዲበል ጌታ እግዚአብሔር እንዲህ ይላል የእስራኤል ቤት ሆይ በመጣችሁባቸው በአሕዛብ መካከል ስላረከሳችሁት ስለ ቅዱስ ስሜ ነው እንጂ ስለ እናንተ የምሠራ አይደለሁም በአሕዛብም ዘንድ የረከሰውን በመካከላቸው ያረከሳችሁትን ስሜን ቀድሰዋለሁ በዓይናቸውም ዘንድ በተቀደሰባቸው ጊዜ እኔ እግዚአብሔር እንደሆኑ አሕዛብ ያውቃሉ ይላል ጌታ እግዚአብሔር ከአሕዛብም መካከል አወጣችኋለሁ ከየአገሩም ሁሉ ሰበስባችኋለሁ ወደ ገዛ ምድራችሁም አመጣችኋለሁ ጥሩ ውሃንም ረጭባችኋለሁ እናንተም ትጠራላችሁ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ አዲስም ልብ ሰጣችኋለሁ አዲስም መንፈስ በውስጣችሁ አኖራለሁ የድንጋውንም ልብ ከስጋችሁ አወጣለሁ የስጋንም ልብ ሰጣችኋለሁ መንፈሴንም በውስጣችሁ አኖራለሁ በትእዛዜም አስሄዳችኋለሁ ፍርዴንም ተጠብቃላችሁ ታደርጉትም አላችሁ ለአባቶቻችሁም በሰጠኋት ምድር ትኖራላችሁ ሕዝብም ትሆናላችሁ እኔም አምላክ ሆናችኋለሁ ከርኩሰታችሁም ሁሉ አድናችኋለሁ እህልንም እጠራዋለሁ አበዛውም አለሁ ራብንም አላመጣባችሁም ደግሞም የራብን ስድብ ከአሕዛብ ዘንድ እንዳትሸከሙ የዛፍን ፍሬና የእርሻውን ቡቃያ አበዛለሁ ክፉን መንገዳችሁንና መልካም አይደለውን ሥራችሁንም ታስባላችሁ ስለ በደላችሁና ስለ ርኩሰታችሁም ራሳችሁን ትጸየፋላችሁ ይህን የሠራው ስለ እናንተ እንዳይደለ በእናንተ ዘንድ የታወቀ ይሁን ይላል ጌታ እግዚአብሔር የእስራኤል ቤት ሆይ ስለ መንገዳችሁ ፈሩና ተዋረዱ ጌታ እግዚአብሔር እንዲህ ይላል ከኃጢአታችሁ ሁሉ ባነጻኋችሁበት ቀን በከተሞች ሰዎችን አኖራለሁ ባድማዎቹም ስፍራዎች ይሰራሉ ባድማ የነበረች በመንገደኛም ሁሉ አይን ዘንድ ባድማ የነበረች ምድር ትታረሳለች ሰዎችም ባድማ የነበረች ይህች ምድር እንደ ኤድን ገነት ሆናለች የፈረሱት ባድማ የሆኑት የጠፉትም ከተሞች ተመሽገዋል ሰውም የሚኖርባቸው ሆነዋል ይላሉ በዙሪያችሁም የቀሩት አሕዛብ እኔ እግዚአብሔር የፈረሱትን ስፍራዎች እንደ ሠራው ውድማ የሆነውንም እንደ ተከልሁ ያውቃሉ እኔ እግዚአብሔር ተናግሬአለሁ እኔም አደርገዋለሁ ጌታ እግዚአብሔር እንዲህ ይላል ስለዚህ ደግሞ አደርግላቸው ዘንድ የእስራኤል ቤት ይሹኛል ሰውንም እንደ መንጋ አበዛላቸዋለሁ እንደ ተቀደሱ በጎች በበዓላቶቿ ቀን እንደሚሆኑ እንደ ኢየሩሳሌም በጎች እንዲሁ የፈረሱት ከተሞች በሰዎች መንጋ ይሞላሉ እኔም እግዚአብሔር እንደሆንሁ ያውቃሉ ትንቢተ ሕዝቅኤል ምዕራፍ 37 የእግዚአብሔርም እጅ በላዬ ነበረ እግዚአብሔርም በመንፈሱ አወጣኝ አጥንቶችም በሞሉባት ሸለቆ መካከል አኖረኝ በእነርሱም አንጻር በዙሪያቸው አሳለፈኝ እነሆም በሸለቆ ፊት እጅግ ብዙ ነበሩ እነሆም እጅግ ደርቀው ነበር እርሱም የሰው ልጅ ሆይ እነዚያ አጥንቶች በሕይወት ይኖራሉን አለኝ እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልሁ እርሱም እንዲህ አለኝ በእነዚህ አጥንቶች ላይ ትንቢት ተናገር እንዲህም በላቸው እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል
ኖ ተንፋሽና አገባባችኋለሁ በሕይወትም ትኖራላችሁ ጅማትም እሰጣችኋለሁ ሥጋንም አወጣባችኋለሁ በእናንተም ላይ ቁርበትን እዘረጋለሁ ትንፋሽንም አገባባችኋለሁ በሕይወትም ትኖራላችሁ እኔም እግዚአብሔር እንደሆንሁ ታውቃላችሁ እንዳዘዘኝም ትንቢት ተናገርሁ ስናገርም ድምፅ ሆነ እነሆም መናወጥ ሆነ አጥንቶችም አጥንት ከአጥንት ጋር ተቀራረቡ እኔም አየሁ እነሆም ጅማት ነበረባቸው ሥጋም ወጣ ቁርበትም በላያቸው ተዘረጋ ትንፋሽ ግን አልነበረባቸው እርሱም የሰው ልጅ ሆይ ትንቢት ተናገር ለነፋስ ትንቢት ተናገር ለነፋስም ጌታ እግዚአብሔር እንዲህ ይላል ነፋስ ሆይ ከአራቱ ነፋሳት ዘንድ ና እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በላለኝ እንዳዘዘኝም ትንቢት ተናገርሁ ትንፋሽም ገባባቸው ሕያዋንም ሆኑ እጅግም ታላቅ ሠራዊት ሆነው በእግራቸው ቆሙ እርሱም እንዲህ አለኝ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው እነሆ አጥንቶቻችን ደርቀዋል ተስፋችንም ጠፍቷል ፍጽምንም ተቆርጠናል ብለዋል ስለዚህ ትንቢት ተናገር እንዲህም በላቸው ጌታ እግዚአብሔር እንዲህ ይላል ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ ከመቃብራችሁም አወጣችኋለሁ ወደ እስራኤልም ምድር አገባችኋለሁ ሕዝቤ ሆይ መቃብራችሁን በከፈትሁ ጊዜ ከመቃብራችሁም ባወጣኋችሁ ጊዜ ለእግዚአብሔር እንደሆነ ታውቃላችሁ መንፈሴንም በውስጣችሁ አሳድራለሁ እናንተም በሕይወት ትኖራላችሁ በገዛ ምድራችሁም አኖራችኋለሁ እኔም እግዚአብሔር እንደተናገርሁ እንዳደረግሁም ታውቃላችሁ ይላል እግዚአብሔር እግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ አንተ የሰው ልጅ ሆይ አንድ በትር ውሰድና ለይሁዳና ለባልንጀሮቹ ለእስራኤል ልጆች ብለህ በላው ጻፍ ሌላም በትር ውሰድና የኤፍሬም በትር ለዮሴፍና ለባልንጀሮቹ ለእስራኤል ቤት ሁሉ ብለህ በላው ጻፍ አንድ በትርም እንዲሁ አንዱን ከሁለተኛው ጋር ላንተ አጋጥም በእጅህም ውስጥ አንዲሁን የሕዝብህም ልጆች ይህ የምታደርገው ነገር ምን ማለት እንደሆነ አትነግረንምን ብለው በተናገሩህ ጊዜ አንተ ጌታ እግዚአብሔር እንዲህ ይላል ኖ በኤፍሬም እጅ ያለውን የዮሴፍን በትር ባልንጀሮቹንም የእስራኤልን ነገዶች ወስዳለሁ ከርሱም ከይሁዳ በትር ጋር አጋጥማቸዋለሁ አንድ በትርም አደርጋቸዋለሁ በእጄም ውስጥ አንድ ይሆናሉ በላቸው የምትጽፍባቸውም በትሮች በዓይናቸው ፊት በእጅ ውስጥ ይሆናሉ አንተም እንዲህ ትላቸዋለህ ጌታ እግዚአብሔር እንዲህ ይላል ኖ የእስራኤልን ልጆች ከሄዱባቸው ከአሕዛብ መካከል ወስዳለሁ ከስፍራም ሁሉ ሰበስባቸዋለሁ ወደ ገዛ ምድራቸውም አመጣቸዋለሁ በምድርም ላይ በእስራኤል ተራሮች ላይ አንድ ሕዝብ አድርጋቸዋለሁ አንድ ንጉሥም በሁላቸው ላይ ይነግሣል ከዚያ ወዲያ ሁለት ሕዝብ አይሆኑም ከዚያ ወዲያም ሁለት መንግሥቶች ሆነው አይለዩም ከዚያ ወዲያም በጣዖቶቻቸውና በርኩሰታቸው በመተላለፋቸውም ሁሉ አይረክሱም ኃጢአትም ከሠሩባት ዓመፅ ሁሉ አድናቸዋለሁ አነጻቸውም አለው ሕዝብም ይሆኑኛል እኔም አምላክ ሆናቸዋለሁ ባሪያም ዳዊት ንጉሥ ይሆናቸዋል ለሁሉም አንድረኛ ይሆንላቸዋል በፍርዴም ይሄዳሉ ትእዛዜንም ይጠብቃሉ ያደርጓትማል አባቶቻቸውም በኖሩባት ለባሪያዬ ለያዕቆብ በሰጠዋት ምድር ይኖራሉ እነርሱና ልጆቻቸው የልጅ ልጆቻቸውም ለዘላለም ይኖሩባታል ባሪያም ዳዊት ለዘላለም አለቃ ይሆናቸዋል የሰላምም ቃል ኪዳን ከነርሱ ጋር አድርጋለሁ የዘላለምም ቃል ኪዳን ይሆንላቸዋል እኔም ባርካቸዋለሁ አበዛቸውም አለው መቅደሴንም ለዘላለም በመካከላቸው አኖራለሁ ማደሪያዬም በላያቸው ላይ ይሆናል እኔም አምላክ ሆናቸዋለሁ እነርሱም ሕዝብ ይሆኑኛል መቅደሴም ለዘላለም በመካከላቸው በሆነ ጊዜ እኔ እስራኤልን የምቀድሰው እግዚአብሔር እንደሆንሁ አሕዛብ ያውቃሉ ትንቢተ ሕዝቅኤል ምዕራፍ 38 እግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ ፊትህን በጎግ ላይና በማጎግ ምድር ላይ በሞሳህና በቶቤል ዋንኛ አለቃ ላይ አቅናበት ትንቢትም ተናገርበት እንዲህም በል ጌታ እግዚአብሔር እንዲህ ይላል የሞሳህና የቶቤል ዋንኛ አለቃ ጎግ ሆይ እነሆ እኔ ባንተ ላይ ነኝ እመልስህም አለሁ በመንጋጋህም ልጓም አገባብሃለሁ አንተንና ሠራዊትህንም ሁሉ ፈረሶችንና ፈረሰኞችን የጦር ልብስ የለበሱትን ሁሉ ጋሻና ራስ ቁርን ሰይፍንም የያዙትን ሁሉ ታላቁን ወገን አወጣለሁ
ፋርስንና ኢትዮጵያን ፉጥንም ከነርሱ ጋር ጋሻና የራስ ቁርን የለበሱትን ሁሉ ጋሜረንና ጭፍሮቹን ሁሉ በሰሜን ዳርቻም ያለውን የቴርጋማን ቤትና ጭፍሮቹን ሁሉ ብዙዎቹንም ህዝቦች ካንተ ጋር አወጣለሁ። አንተና ወዳንተ የተሰበሰቡ ወገኖች ሁሉ ተዘጋጁ። አንተም ራስህን አዘጋጅተህ አለቃ ሁናቸው። ከብዙ ዘመንም በኋላ ትፈለጋለህ። በኋለኛውም ዘመን የዘላለም ባድማ በነበሩ በእስራኤል ተራሮች ላይ ከብዙ ህዝብ ውስጥ ወደ ተሰበሰበች ከሰይፍ ወደ ተመለሰች ምድር ትገባለህ። እርሷም ከህዝብ ውስጥ ወጣለች፣ ሁሉም ሳይፈሩ ይቀመጡባታል። አንተም ትወጣለህ፣ እንዳውሎ ነፋስም ትመጣለህ። አንተና ጭፍሮች ሁሉ ከአንተም ጋር ብዙ ህዝብ ምድርን እንደ ደመና ትሸፍናላችሁ። ጌታ እግዚአብሔር እንዲህ ይላል፣ በዚያ ቀን ነገር ወደ ልብህ ይገባል፣ ክፉ ሐሳብንም ታስባለህ፣ እንዲህም ትላለህ፣ ቅጥር ወደ ሌላቸው መንደሮች ወጣለሁ፣ ተዘልለው ወደሚኖሩ ሁላቸው ሳይፈሩ ያለ ቅጥርና ያለ መወርወሪያ ያለ መዝጊያም ወደሚቀመጡ እገባለሁ። ምርኮን ትማርክ ዘንድ ብዝበዛንም ትበዘብዝ ዘንድ ባድማም በነበሩ አሁንም ሰዎች በሚኖርባቸው ስፍራዎች ላይ ከአሕዛብም በተሰበሰበ ከብትና ዕቃንም ባገኘ በምድርም መካከል በተቀመጠ ሕዝብ ላይ እጅህን ትዘረጋ ዘንድ ሳባና ድዳን የተርሲስም ነጋዴዎች መንደሮቿም ሁሉ ምርኮን ትማርክ ዘንድ መጥተሃልን? ብዝበዛንስ ትበዘብዝ ዘንድ ብርንና ወርቅንስ ትወስድ ዘንድ ከብትንና ዕቃንስ ትወስድ ዘንድ እጅግስ ብዙ ምርኮ ትማርክ ዘንድ ወገንህን ሰብስበሃልን? ይሉሃል። አንተ የሰው ልጅ ሆይ ስለዚህ ትንቢት ተናገር፣ ጎግንም እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ በዚያ ቀን ሕዝቤ እስራኤል ሳይፈራ በተቀመጠ ጊዜ አንተ አታውቀውምን? አንተም ካንተም ጋር ብዙ ሕዝብ ሁላቸው በፈረሶች ላይ የተቀመጡ ታላቅ ወገንና ብርቱ ሠራዊት ከሰሜን ዳርቻ ከስፍራችሁ ትመጣላችሁ። ምድርንም ትሸፍን ዘንድ እንደ ደመና በሕዝቤ በእስራኤል ላይ ትወጣለህ። በኋለኛው ዘመን ይሆናል፣ ጎግ ሆይ በዐይናቸው ፊት በተቀደስሁብህ ጊዜ አሕዛብ ያውቁኝ ዘንድ በምድሬ ላይ አመጣሃለሁ። ጌታ እግዚአብሔር እንዲህ ይላል፣ በእነርሱ ላይ እንደማመጣህ በዚያች ዘመን ብዙ ዓመት ትንቢት በተናገሩ በባሪያዎቼ በእስራኤል ነቢያቶች በቀደመው ዘመን ስለ እርሱ የተናገሩህ አንተ ነህን? በዚያም ቀን ጎግ በእስራኤል ምድር ላይ በመጣ ጊዜ መቅሰፍቴ በመዓቴ ይመጣል፣ ይላል ጌታ እግዚአብሔር። በቅንዓቴና በመዓቴ እሳት ተናግሬአለሁ። በእርግጥ በዚያ ቀን በእስራኤል ምድር ጽኑ መናወጥ ይሆናል። ከፊቴም የተነሣ የባሕር ዓሣዎችና የሰማይ ወፎች የምድረ በዳም አራዊት በምድርም ላይ የሚንቀሳቀሱ ተንቀሳቃሾች ሁሉ በምድርም ላይ የሚኖሩ ሰዎች ሁሉ ይንቀጠቀጣሉ። ተራሮችም ይገለባበጣሉ፣ ገደላ ገደሎችም ይወድቃሉ፣ ቅጥርም ሁሉ ወደ ምድር ይወድቃል። በተራሮቼም ሁሉ በእርሱ ላይ ሰይፍን እጠራለሁ፣ የሰውም ሁሉ ሰይፍ በወንድሙ ላይ ይሆናል፣ ይላል ጌታ እግዚአብሔር። በቸነፈርና በደም እፈርድበታለሁ፣ ዶፍም የበረዶም ድንጋይ እሳትና ድኝም በእርሱና በጭፍሮቹ ከእርሱም ጋር ባሉ በብዙ ሕዝብ ላይ አዘንባለሁ። ታላቅ እሆናለሁ፣ እቀድስም አለሁ፣ በብዙ አሕዛብም ዐይን የታወቅሁ እሆናለሁ፣ እኔም እግዚአብሔር እንደሆንሁ ያውቃሉ። ትንቢተ ሕዝቅኤል ምዕራፍ 39። አንተም የሰው ልጅ ሆይ በጎግ ላይ ትንቢትን ተናገር እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ የሞሳሐና የቶቤል ዋነኛ አለቃ ጎግ ሆይ እነሆ እኔ ባንተ ላይ ነኝ፣ እመልስሃለሁ፣ እነዳህም አለሁ፣ ከሰሜንም ዳርቻ ጐትትሃለሁ፣ ወደ እስራኤልም ተራሮች አመጣሃለሁ፣ ከግራ እጅህም ቀስትህን አስጥልሃለሁ፣ ከቀኝ እጅህም ፍላጾችህን አስረግፍሃለሁ። አንተና ጭፍሮች ሁሉ ከአንተም ጋር ያሉ ሕዝብ በእስራኤል ተራሮች ላይ ትወድቃላችሁ። ለሚናጠቁ ወፎች ሁሉና ለምድር አራዊትም መብል አድርጌ እሰጥሃለሁ። አንተ በምድር ፊት ላይ ትወድቃለህ፣ እኔ ተናግሬአለሁና፣ ይላል ጌታ እግዚአብሔር። በማጎግም ላይ ሳይፈሩም በደሴቶች በሚቀመጡ ላይ እሳትን እሰዳለሁ፣ እኔም እግዚአብሔር እንደሆንሁ ያውቃሉ፣ ቅዱስም ስሜ በሕዝቤ በእስራኤል መካከል ይታወቅ ዘንድ አደርጋለሁ። ቅዱስንም ስሜን ከእንግዲህ ወዲህ አላስረክስም። አሕዛብም እግዚአብሔር የእስራኤል ቅዱስ እኔ እንደሆንሁ ያውቃሉ። እነሆ ይመጣል ይሆንማል፣ ይላል ጌታ እግዚአብሔር። ያልሁት ቀን ይህ ነው፣
እስራኤልም ከተሞች የሚኖሩ ይወጣሉ የጦር መሳሪያዎችንም በእሳት ያቃጥላሉ አላባሽ ጋሻና ጋሻን ቀስተንና ፍላጻዎችን ጎመድንና ጦርንም ያቃጥላሉ ሰባት አመት በእሳት ያቃጥሏቸዋል በጦር መሳሪያው እሳትን ያነዳሉ እንጂ እንጨትን ከመድረ በዳ አይወስዱም ከዱርም አይቆርጡም የገፈፋቸውንም ይገፋሉ የበዘበዟቸውንም ይበዘብዛሉ ይላል ጌታ እግዚአብሔር በዚያም ቀን በእስራኤል ዘንድ በባህር ምስራቅ የሚያልፉበትን ሸለቆ የመቃብርን ስፍራ ለጎግ ሰጣለሁ የሚያልፉትንም ሁሉ ይቀብራሉ የሸለቆውንም ስም ሃሞን ጎግ ብለው ይጠሩታል ምድሩንም ያጠዱ ዘንድ የእስራኤል ቤተሰቦች ሰባት ወር ይቀብሯቸዋል የምድርም ህዝብ ሁሉ ይቀብሯቸዋል በተመሰገንሁበትም ቀን ለክብር ይሆንላቸዋል ይላል ጌታ እግዚአብሔር ምድርንም ለማጽዳት በምድሩ ላይ ወድቀው የቀሩትን የሚቀብሩ ዘወትር በምድሩ ላይ የሚዘሩትን ሰዎች ይቀጥራሉ ከሰባት ወርም በኋላ ይመረምራሉ በምድርም የሚዘሩት ያልፋሉ የሰውንም አጥንት ቢያዩ ቀባሪዎች በሃሞን ጎግ ሸለቆ እስኪቀብሩ ድረስ ምልክት ያኖሩበታል ደግሞም የከተማይቱ ስም ሃሞና ይባላል እንዲሁም ምድሪቱን ያጸዳሉ አንተም የሰው ልጅ ሆይ ጌታ እግዚአብሔር እንዲህ ይላል ለወፎች ሁሉና ለምድር አራዊት ሁሉ እንዲበላቸው ኑ ተከማቹ ስጋንም ትበሉ ዘንድ ደምንም ትጠጡ ዘንድ በእስራኤል ተራሮች ላይ ወደ ማርድላችሁ መስዋዕት እርሱም ታላቅ መስዋዕት ከየስፍራው ሁሉ ተሰብሰቡ ያያላኑን ስጋ ትበላላችሁ የምድርንም አለቆች ያውራ በጎችንና የጥቦቶችን የፍየሎችንና የወይፈኖችን የባሳንን ፍሬዳዎች ሁሉ ደም ትጠጣላችሁ ለም ከማርድላችሁ መስዋዕት እስክትጠግቡ ድረስ ጾማ ትበላላችሁ እስክትሰክሩም ድረስ ደም ትጠጣላችሁ በሰደቃይም ከፈረሶችና ከፈረሰኞች ከአያላንና ከሰልፈኞች ሁሉ ትጠግባላችሁ ይላል ጌታ እግዚአብሔር ክብሬንም በአሕዛብ መካከል አኖራለሁ አሕዛብም ሁሉ ያደረኩትን ፍርዴን በላያቸውም ያኖርኋትን እጄን ያያሉ ከእንግዲህም ወዲያ የእስራኤል ቤት እኔ እግዚአብሔር አምላካቸው እንደሆንሁ ያውቃሉ አሕዛብም የእስራኤል ቤት በኃጢአታቸው ምክንያት እንደ ተማረኩ ያውቃሉ ስለ በደሉኝ እኔም ፊቴን ከእነርሱ ስለ ሸሸግሁ በጠላቶቻቸው እጅ አሳልፌ ሰጠኋቸው እነርሱም ሁሉ በሰይፍ ወደቁ እንደ ርኩሰታቸውም እንደ መተላለፋቸውም መጠን አደረግሁባቸው ፊቴንም ከእነርሱ ሸሸግሁ ስለዚህ ጌታ እግዚአብሔር እንዲህ ይላል አሁን ያዕቆብን ምርኮ መልሳለሁ ለእስራኤልም ቤት ሁሉ ራራለሁ ስለ ቅዱስ ስሜም ቀናለሁ ማንም ሳያስፈራቸው በምድራቸው ተዘልለው በተቀመጡ ጊዜ ከአሕዛብም ዘንድ በመለስኋቸው ጊዜ ከጠላቶቻቸውም ምድር በሰበሰብኋቸው ጊዜ በብዙ አሕዛብም ፊት በተቀደስሁባቸው ጊዜ እፍረታቸውንና የበደሉኝን በደላቸውን ሁሉ ይሸከማሉ እኔም ወደ አሕዛብ አስማርኪያቸዋለሁና ወደ ገዛ ምድራቸውም ሰብስቤያቸዋለሁና እኔ እግዚአብሔር አምላካቸው እንደሆነ ያውቃሉ በዚያም ከነርሱ አንድ ሰው ከእንግዲህ ወዲያ አልተውም ፊቴንም ከነርሱ ከእንግዲህ ወዲህ አልሸሽግም መንፈሴን በእስራኤል ቤት ላይ አፍስሻለሁና ይላል ጌታ እግዚአብሔር ትንቢተ ሕዝቅኤል ምዕራፍ 40 በተማረከነ በ25ኛው ዓመት በዓመቱ መጀመሪያ ከወሩ በ10ኛው ቀን ከተማይቱ ከተመታች በኋላ በ14ኛው ዓመት በዚያው ቀን የእግዚአብሔር እጅ በኔ ላይ ነበረ እሱም ወደዚያ ወሰደኝ በእግዚአብሔር ራእይ ወደ እስራኤል ምድር አመጣኝ እጅግም በረዘመ ተራራ ላይ አኖረኝ በዚያም ላይ በደቡብ ወገን እንደ ከተማ ሆኖ የተሰራ ነገር ነበረ ወደዚያም አመጣኝ ኖም መልኩ እንደ ናስ መልክ የመሰለ አንድ ሰው በዚያ ነበረ በእጁም የተልባ እግር ገመድና የመለኪያ ዘንግ ነበረ እርሱም በበሩ አጠገብ ቆሞ ነበር ሰውየውም የሰው ልጅ ሆይ ይህን ናሳይህ ዘንድ አንተ ወደዚህ ተመርተሃልና ባይንህ እይ በጆሮህም ስማ በማሳይህም ሁሉ ላይ ልብህን አድርግ የምታየውንም ሁሉ ለእስራኤል ቤት ንገር አለኝ ኖም በቤቱ ውጪ በዙሪያው ቅጥር ነበረ በሰውየውም እጅ ክንዱ ልክ አንድ ክንድ ከጋት የሆነ ስድስት ክንድ ያለበት የመለኪያ ዘንግ ነበረ የቅጥሩንም ስፋት አንድ ዘንግ ቁመቱንም አንድ ዘንግ አድርጎ ለካ ወደ ምስራቅ ወደሚመለከተውን በር መጣ በደረጃዎቹም ላይ ወጣ በበሩ በኩል ያለውንም የመድረኩን ወለል ወርዱን አንድ ዘንግ አድርጎ ለካ
የዘበኛውm ጓዳ ሁሉ ርዝመቱ አንድ ዘንግ ወርዱም አንድ ዘንግ ነበር በዘበኛውm ጓዳዎች መካከለ አምስት ክንድ ነበር በበሩም ደጀ ሰላም በስተውስጥ በኩል የሚገኝ የበሩ የመድረክ ወለል አንድ ዘንግ ነበር በስተውስጥም ያለውን የበሩን ደጀ ሰላም አንድ ዘንግ አድርጎ ለካ የበሩንም ደጀ ሰላም 8 ክንድ የግንቡንም አማድ ወርድ 2 ክንድ አድርጎ ለካ የበሩም ደጀ ሰላም በስተውስጥ ነበር የምስራቁን በር የዘበኛ ጓዳዎች በዚህ በኩል 3 በዚያም በኩል 3 ነበሩ ለሶስቱም አንድ ልክ ነበር የግንቡም አማድ ወርድ በዚህ በኩልና በዚያ በኩል አንድ ልክ ነበር የበሩንም ርዝመት 13 ክንድ አድርጎ ለካ በዘበኛ ጓዳዎችም ፊት በዚህ በኩል አንድ ክንድ በዚያም በኩል አንድ ክንድ የሆነ ዳርቻ ነበር የዘበኛ ጓዳዎችም በዚህ በኩል 6 ክንድ በዚያም በኩል 6 ክንድ ነበሩ ካንዱም የዘበኛ ጓዳ ድርብ ጀምሮ እስከ ሌላው ድርብ ድረስ የበሩን ወርድ 25 ክንድ አድርጎ ለካ መስጊያውና መስጊያውም ትይዩ ነበር ደጀ ሰላሙንም 20 ክንድ አድርጎ ለካ በበሩም ደጀ ሰላም ዙሪያ አደባባይ ነበር ከበሩም መግቢያ ፊት ጀምሮ እስከ ውስጠኛው የበሩ ደጀ ሰላም መጨረሻ ድረስ 50 ክንድ ነበር በዘበኛ ጓዳዎቹም በበሩ ውስጥ በዙሪያው በነበሩትም በግንቡ አማድ የአይነርግብ መስኮቶች ነበሩባቸው ደግሞም በደጀ ሰላም ውስጥ በዙሪያው መስኮቶች ነበሩ በግንቡም አማድ ሁሉ ላይ የዘንባባ ዛፍ ተቀርጾባቸው ነበር ወደ ውጭውም አደባባይ አመጣኝ ነውም በአደባባዩ ዙሪያ የተሰሩ ቀቤቶችና ወለል ነበሩ በወለሉም ላይ 30 ቀቤቶች ነበሩ ወለሉም በበሮች አጠገብ ነበር ይህም ታችኛው ወለል እንደ በሮቹ ርዝመት መጠን ነበር ከታችኛውም በር ፊት ጀምሮ እስከ ውስጠኛው አደባባይ ፊት ድረስ ወርዱን 100 ክንድ አድርጎ ለካ ወደ ሰሜንም መራኝ ነውም በውጭው አደባባይ ያለ ወደ ሰሜን የሚመለከት በር ነበር ርዝመቱንና ወርዱንም ለካ የዘበኛ ጓዳዎችም በዚህ በኩል 3 በዚያም በኩል 3 ነበሩ የግንቡ አማድና መዛናቢዎቹም እንደፊተኛው በር ልክ ነበሩ ርዝመቱ 50 ክንድ ወርዱም 25 ክንድ ነበር መስኮቶቹም መዛናቢዎቹም የዘንባባ ዛፎቹም ወደ ምስራቅ እንደሚመለከተው በር ልክ ነበሩ ወደ እርሱም የሚያደርሱ 7 ደረጃዎች ነበሩ መዛነቢያዎቹም በፊቱ ነበሩ በውስጠኛውም አደባባይ በሰሜኑና በመስራቁ በኩል በሌላው በር አንጻር በር ነበር ከበርም ወደ በር 100 ክንድ አድርጎ ለካ ወደ ደቡብም መራኝ ነውም ወደ ደቡብ የሚመለከት በር ነበር የግንቡን አማድና መዛነቢያዎቹንም እንደዚያው መጠን አድርጎ ለካ በርሱና በመዛነቢያዎቹም ዙሪያ እንደነዚያ መስኮቶች የሚመስሉ መስኮቶች ነበሩ ርዝመቱ 50 ክንድ ወርዱም 25 ክንድ ነበር ወደ እርሱም የሚያደርሱ 7 ደረጃዎች ነበሩ መዛነቢያዎቹም በፊቱ ነበሩ በግንቡም አማድ ላይ አንዱ በዚህ አንዱም በዚያ ወገን ሆኖ የዘንባባ ዛፍ ተቀርጾባቸው ነበር በውስጠኛውም አደባባይ በደቡብ በኩል በር ነበር ከበር እስከ በር ድረስ በደቡብ በኩል 100 ክንድ አድርጎ ለካ በደቡብም በር በኩል ወደ ውስጠኛው አደባባይ ያገባኝ እንደዚያው መጠን አድርጎ የደቡብም በር ለካ እንደዚያው መጠን አድርጎ የዘበኛ ጓዳዎቹንና የግንቡን አማድ መዛናቢያዎቹንም ለካ በርሱና በመዛናቢያዎቹም ዙሪያ መስኮቶች ነበሩ ርዝመቱ 50 ክንድ ወርዱም 25 ክንድ ነበር በዙሪያውም ደጀ ሰላሞች ነበሩ ርዝመታቸውም 25 ክንድ ወርዳቸውም 5 ክንድ ነበር መዛነቢያዎቹም ወደ ውጭው አደባባይ ይመለከቱ ነበር በግንቡም አማድ ላይ የዘንባባ ዛፍ ተቀርጾ ነበር ወደ እርሱም የሚያደርሱ 8 ደረጃዎች ነበሩ በውስጠኛውም አደባባይ በመስራቅ በኩል አገባኝ እንደዚያውም መጠን በሩ ለካ እንደዚያውም መጠን የዘበኛ ጓዳዎቹንና የግንቡን አማድ መዛነቢያዎቹንም ለካ በርሱና በመዛነቢያዎቹም ዙሪያ መስኮቶች ነበሩ ርዝመቱም 50 ክንድ ወርዱም 25 ክንድ ነበር መዛነቢያዎቹም በስተውጪ ወዳለው አደባባይ ይመለከቱ ነበር በግንቡም አማድ ላይ በዚህና በዚያ ወገነ የዘንባባ ዛፍ ተቀርጾ ነበር ወደ እርሱም የሚያደርሱ 8 ደረጃዎች ነበሩት በሰሜንም ወዳለው በራ መጣኝ እንደዚያው መጠነ ለካው የዘበኛ ጓዳዎቹንና የግንቡን አማድ መዛናቢያዎቹንም ለካ በዙሪያውም መስኮቶች ነበሩበት ርዝመቱም 50 ክንድ ወርዱም 25 ክንድ ነበር የግንቡም አማድ ወደ ውጭው አደባባይ ይመለከቱ ነበር በግንቡም አማድ ላይ በዚህና በዚያ ወገን የዘንባባ ዛፍ ተቀርጾ ነበር ወደ እርሱም የሚያደርሱ 8 ደረጃዎች ነበሩት
በብሮቹም በግንባ አማዳ ተገብ ቃቤቱና መዝጊያው ነበሩ። በዚያ የሚቃጠለውን መስዋዕት ያጥቡ ነበር። የሚቃጠለውንም መስዋዕት የኃጢያቱንና የበደሉንም መስዋዕት ያርዱባቸው ዘንድ በበሩ ደጅ ሰላም በዚህ ወገን ሁለት ገበታዎች በዚያም ወገን ሁለት ገበታዎች ነበሩ። በሰሜን በኩል ባለው በር በስተውጭ በመወጣጫው ደረጃዎች አጠገብ ባንድ ወገን ሁለት ገበታዎች ነበሩ። በሌላውም ወገን በበሩ ደጅ ሰላም በኩል ሁለት ገበታዎች ነበሩ። በበሩ አጠገብ በዚህ ወገን አራት ገበታዎች በዚያም ወገን አራት ገበታዎች ነበሩ። መስዋዕት የሚያርዱባቸው ገበታዎች 8 ነበሩ። ስለሚቃጠለው መስዋዕት ርዝመታቸው ክንድ ተኩል ወርዳቸውም ክንድ ተኩል ቁመታቸውም አንድ ክንድ የሆኑ የሚቃጠለውን መስዋዕትና ሌላ መስዋዕቱን የሚያርዱበትን ዕቃ ያኖርባቸው ዘንድ ከተጠረበ ድንጋይ የተሰሩ አራት ገበታዎች ነበሩ። በዙሪያውም አንድ ጋት የሆነ ክፈፍ ወደ ውስጥ ተቀልብሶ ነበር። በገበታዎቹም ላይ የቁርባኑ ሥጋ ነበረባቸው። ወደ ውስጠኛውም አደባባይ አገባኝ። እነሆም ሁለት ቤቶች ነበሩ። አንዱ ወደ ሰሜን በሚመለከት በር አጠገብ ነበረ። መግቢያውም ወደ ደቡብ ይመለከት ነበር። ሌላውም ወደ ደቡብ በሚመለከተው በር አጠገብ ነበረ። መግቢያውም ወደ ሰሜን ይመለከት ነበር። ሰውየውም ይህ ወደ ደቡብ የሚመለከት ቤት ለማገልገል ለሚተጉ ካህናት ነው፣ ወደ ሰሜንም የሚመለከተው ቤት መሠዊያውን ለማገልገል ለሚተጉ ካህናት ነው። እነዚህ ከሌዊ ልጆች መካከል ያገለግሉት ዘንድ ወደ እግዚአብሔር የሚቀርቡ የሳዶቅ ልጆች ናቸው አለኝ። አደባባዩንም በአራት ማዕዘን ርዝመቱንም 100 ክንድ ወርዱንም 100 ክንድ አድርጎ ለካ። መሠዊያውም በቤቱ ፊት ነበረ። ወደ ቤቱም ደጀ ሰላም አመጣኝ። የደጀ ሰላሙንም የግንብ አማድ ወርድ በዚህ ወገን 5 ክንድ በዚያም ወገን 5 ክንድ አድርጎ ለካ። የበሩም ወርድ 14 ክንድ ነበረ። በበሩም በዚህ ወገንና በዚያ ወገን የነበሩት ግንቦች 3 ክንድ ነበሩ። የደጀ ሰላሙም ርዝመት 20 ክንድ ወርዱም 12 ክንድ ነበረ። ወደ እርሱም የሚያደርሱ 10 ደረጃዎች ነበሩ። አንድ በዚህ ወገን አንድም በዚያ ወገን ሆነው በመቃኖቹ አጠገብ የግንብ አማድ ነበሩ። ትንቢተ ሕዝቅኤል ምዕራፍ 41 ወደ መቅደሱም አገባኝ። የግንቡንም አማድ ወርድ በዚህ ወገን 6 ክንድ በዚያም ወገን 6 ክንድ አድርጎ ለካ። የመግቢያውም ወርድ 10 ክንድ ነበር። የመግቢያውም መቃኖች በዚህ ወገን 5 ክንድ በዚያም ወገን 5 ክንድ ነበሩ። ርዝመቱንም 40 ክንድ ወርዱንም 20 ክንድ አድርጎ ለካ። ወደ ውስጥም ገባ። የመግቢያውንም የግንብ አማድ ወርድ 2 ክንድ አድርጎ ለካ። የመግቢያውም ወርድ 6 ክንድ ነበረ። የመግቢያውም ግንብ ወርድ በዚህ ወገን 7 ክንድ በዚያም ወገን 7 ክንድ ነበረ። በመቅደሱም ፊት ርዝመቱን 20 ክንድ ወርዱንም 20 ክንድ አድርጎ ለካና ይህ ቅድስተ ቅዱሳን ነው አለኝ። የመቅደሱንም ግንብ 6 ክንድ አድርጎ በመቅደሱም ዙሪያ ሁሉ ያሉትን የጓዳዎቹን ሁሉ ወርድ 4 ክንድ አድርጎ ለካ። ጓዳዎቹም አንዱ ካንዱ በላይ በ3 ደርብ ነበሩ። በእያንዳንዱም ደርብ 30 ጓዳዎች ነበሩ። በመቅደሱም ግንብ ዙሪያ ደገፋዎች ይሆኑ ዘንድ አረፍቶች ነበሩ። በመቅደሱም ግንብ ውስጥ ደገፋዎች አልነበሩም። በቤቱም ዙሪያ ባለ ግንብ ውስጥ በነበሩት አረፍቶች ምክንያት ላይኞቹ ጓዳዎች ከታችኞቹ ጓዳዎች ይበልጡ ነበር። ከታችኛውም ደርብ ወደ መካከለኛው፣ ከመካከለኛውም ደርብ ወደ ላይኛው የሚወጣበት ደረጃ ነበረ። ለመቅደሱም ከፍ ያለ ወለል በዙሪያው እንዳለው አየሁ። የጓዳዎቹም መሠረት ቁመቱ ሙሉ ዘንግ የሚያህል 6 ትልቅ ክንድ ነበረ። የጓዳዎቹም የውጭው ግንብ ውፍረት 5 ክንድ ነበረ። በመቅደሱም ጓዳዎች አጠገብ የቀረ አንድ ባዶ ስፍራ ነበረ። በዚህም በባዶው ስፍራ አንዱ በሰሜን በኩል አንዱም በደቡብ በኩል የጓዳዎች መግቢያ ነበረ። የባዶውም ስፍራ ወርድ በዙሪያ 5 ክንድ ነበረ። በመቅደሱም ዙሪያ ወርዱ 20 ክንድ የሆነ ልዩ ስፍራ ነበረ። በምዕራብም በኩል በልዩ ስፍራ አንጻር የነበረ
ግቢ ስፋቱ 70 ክንድ ነበር። በግቢውም ዙሪያ የነበረ ግንብ ውፍረቱ 5 ክንድ ርዝመቱም 90 ክንድ ነበር። የመቅደሱንም ርዝመት 100 ክንድ የልዩን ስፍራና ግቢውን ከግንቡ ጋራ 100 ክንድ አድርጎ ለካ። ደግሞም በመስራቅ በኩል የነበረውን የመቅደሱንና የልዩን ስፍራ ወርድ 100 ክንድ አድርጎ ለካ። ወደ ኋላውም ባለው በልዩ ስፍራ አንጻር የነበረውን የግቢውን ርዝመት በዚህና በዚያም ከነበሩት ከግንቦቹ ጋር 100 ክንድ አድርጎ ለካ። መድረኮቹ መቅደሱና በስተውስጥ ያለው ክፍል ደጀ ሰላሙም በእንጨት ተለብጠው ነበር። በሶስቱም ዙሪያ የአይነ ርግብ መስኮቶች ነበሩ። መቅደሱም በመድረኩ አንጻር ከመሬት ጀምሮ እስከ መስኮቶቹ ድረስ በእንጨት ተለብጦ ነበር። መስኮቶቹም የአይነ ርግብ ነበሩ። በደጁም ላይ እስከ ውስጠኛው ክፍል ድረስ በውጭም ግንቡ ሁሉ ውስጡም ውጭውም ተለብጦ ነበር። ኪሩቤልና የዘንባባው ዛፎች ተቀርጸውበት ነበር። የዘንባባውም ዛፍ ከኪሩብና ከኪሩብ መካከል ነበር። ለእያንዳንዱም ኪሩብ ሁለት ፊት ነበረው። በአንድ ወገን ወዳለው የዘንባባ ዛፍ የሰው ፊት ይመለከት ነበር። በሌላውም ወገን ወዳለው የዘንባባ ዛፍ የአንበሳ ፊት ይመለከት ነበር። በቤቱ ሁሉ ዙሪያ እንደዚህ ተደርጎ ነበር። ከመሬት አንስቶ እስከ ደጁ ራስ ድረስ ኪሩቤልና የዘንባባ ዛፎች ተቀርጸው ነበር። የመቅደሱ ግንብ እንደዚህ ነበር። የመቅደሱ መቃኖችም አራት ማዕዘን ነበሩ። የመቅደሱ ፊትም መልኩ እንደሌላው መልክ ነበር። መሠዊያውም ቁመቱ 3 ክንድ፣ ርዝመቱ 2 ክንድ፣ ወርዱም 2 ክንድ ሆኖ ከእንጨት ተሰርቶ ነበር። ማዕዘኖቹም እግሩም አገዳዎቹም ከእንጨት ተሰርተው ነበር። እርሱም በእግዚአብሔር ፊት ያለችው ገበታ ይህች ናት አለኝ። ለመቅደሱና ለተቀደሰው ስፍራ ሁለት መዝጊያዎች ነበሯቸው። ለእያንዳንዱ መዝጊያም ሁለት ተዘዋዋሪ ሳንቃዎች ነበሩት። ለአንዱ መዝጊያ ሁለት፣ ለሌላውም መዝጊያ ሁለት ሳንቃዎች ነበሩት። በግንቡም ላይ በተቀረጹት አይነት በእነዚህ በመቅደሱ መዝጊያዎች ላይ ኪሩቤልና የዘንባባ ዛፎች ተቀርጸው ነበረ። በስተውጭም ባለው በደጀ ሰላሙ ፊት የእንጨት መድረክ ነበረ። በደጀ ሰላሙም በሁለቱ ወገን በዚህና በዚያ የአይነ ርግብ መስኮቶችና የተቀረጹ የዘንባባ ዛፎች ነበሩበት። የመቅደሱም ጓዳዎችና የእንጨቱ መድረክ እንዲሁ ነበሩ። ትንቢተ ሕዝቅኤል ምዕራፍ 42። በውጭም አደባባይ በሰሜኑ መንገድ አወጣኝ። በልዩም ስፍራ አንጻርና በሰሜን በኩል ባለው ግቢ ፊት ለፊት ወዳለው ዕቃ ቤት አገባኝ። 100 ክንድ በሆነው ርዝመት ፊት በሰሜን በኩል መዝጊያ ነበረ። ወርዱም 50 ክንድ ነበረ። በውስጠኛውም አደባባይ በ20 ክንድ አንጻር፣ በውጭውም አደባባይ በወልወሉ አንጻር በሦስት ደርብ በትይዩ የተሠራ መተላለፊያ ነበረ። በዕቃ ቤቶቹም ፊት በስተ ውስጥ ወርዱ 10 ክንድ ርዝመቱ 100 ክንድ የሆነ መንገድ ነበረ። መዝጊያዎቻቸውም ወደ ሰሜን ይመለከቱ ነበር። መተላለፊያውም አሳጥሯቸዋልና ላይኞቹ ዕቃ ቤቶች ከመካከለኞቹና ከታችኞቹ ይልቅ አጫጭር ነበሩ። በሦስትም ደርብ ተሠርተው ነበርና በአደባባዩም እንዳሉት አዕማድ አልነበሩላቸውምና፣ ስለዚህ ላይኞቹ ከመካከለኞቹና ከታችኞቹ ይልቅ ጠባብ ነበሩ። በውጪ በዕቃ ቤቶቹ አጠገብ ያለው ወደ ውጪው አደባባይ የሚመለከተው ቅጥር በዕቃ ቤቶች ትይዩ የሆነ ርዝመቱ 50 ክንድ ነበረ። በመቅደሱ ፊት የነበሩት ዕቃ ቤቶች ርዝመታቸው 100 ክንድ ሲሆን በውጭው አደባባይ በኩል የነበሩት ዕቃ ቤቶች ርዝመታቸው 50 ክንድ ነበረና፣ ከነዚህም ዕቃ ቤቶች በታች በስተምሥራቅ በኩል ሰው ከውጭው አደባባይ የሚገባበት መግቢያ ነበረ። ይህም በቅጥሩ ራስ አጠገብ ነበረ። በደቡብም በኩል በልዩ ስፍራና በግቢው አንጻር ዕቃ ቤቶች ነበሩ። በስተፊታቸውም የነበረ መንገድ በሰሜን በኩል እንደነበረው እንደ ዕቃ ቤቶቹ መንገድ ምስያ ነበረ።
رزمتاچوم ورداچوم موچاچوم سراتاچوم مزگیاوچاچوم بزیاو لک نبره بدبوبم بکول کالو تکابیتوچ بتاچ بمسراق بکول بکترو راسات اگب مگبیا نبره اندیم مالیم بلیو سفرانس آره بسمیننا بدبوب بکولی اللو کابیتوچی نرسو ودگزیابیری میکربو کهانات کهولوی لک የተቀደሰውን ምግብ የሚበሉባቸው ቤቶች ናቸው ስፍራው ቅዱስ ነውና በዚያ የተቀደሰውን ነገር የእህሉን ቁርባን የኃጢአቱንና የበደሉን መስዋዕት ያኖራሉ ካህናቱም በገቡ ጊዜ ከመቅደሱ በውጪ አደባባይ አይወጡም የሚያገለግሉበትን ልብሳቸውን ግን ቅዱስ ነውና በዚያ ያኖሩታል ሌላም ልብስ ለብሰው ወደ ህዝብ ይወጣሉ ውስጠኛውንም ቤት ለክቶ በፈጸመ ጊዜ ወደ ምስራቅ በሚመለከት በር መንገድ አጣኝ እርሱንም በዙሪያው ለካው የምስራቁን ወገን በመለኪያ ዘንግ 500 ክንድ አድርጎ ለካ ዞረም የሰሜኑንም ወገን በመለኪያ ዘንግ 500 ክንድ አድርጎ ለካ ዞረም የደቡብንም ወገን በመለኪያ ዘንግ 500 ክንድ አድርጎ ለካ ዞረም የምዕራቡንም ወገን በመለኪያ ዘንግ 500 ክንድ አድርጎ ለካ ባራቱ ወገን ለካው የተቀደሰውንና ያልተቀደሰውን ይለይ ዘንድ ርዝመቱ 500 ክንድ ወርዱም 500 ክንድ የሆነ ቅጥር በዙሪያው ነበር ትንቢተ ሕዝቅኤል ምዕራፍ 43 ወደ ምስራቅም ወደሚመለከተው በር አመጣኝ ኖም የእስራኤል አምላክ ክብር ከመስራቅ መንገድ መጣ ድምጹም እንደ ብዙ ሆች ይተም ነበር ከክብሩም የተነሳ ምድር ታብራ ነበር ያየሁትም ራይ ከተማይቱን ለማጥፋት በመጣው ጊዜ እንዳየሁት ራይ ነበር ራዩም በኮበር ወንዝ እንዳየሁት ራይ ነበር እኔም በግንባሬ ተደፋው የእግዚአብሔርም ክብር ወደ ምስራቅ በሚመለከት በር ወደ መቅደሱ ገባ መንፈሱም ማነሳኝ ወደ ውስጠኛውም አደባባይ አገባኝ ነሆም የእግዚአብሔር ክብር መቅደሱን መልቶት ነበር በመቅደሱም ሆኖ የሚናገረኝን ሰማው በአጠገቤም ሰው ቆመ ነበር እንዲህም አለኝ የሰው ልጅ ሆይ እስራኤል ልጆች መካከል ለዘላለም የምቀመጥበት የዙፋኔ ስፍራና የእግሬ ጫማ መረገጫ ይህ ነው ዳግመኛም የእስራኤል ቤትና ነገሥታቶቻቸው በግልሙትናቸውና በከፍታዎቻቸው ባለው በነገሥታቶቻቸው ሬሳ ቅዱስ ስሜን አረክሱም መድረካቸውን በመድረኬ አጠገብ መቃናቸውንም በመቃኔ አጠገብ አድርገዋልና በኔና በእነርሱም መካከል ግንብ ብቻ ነበረ በሰሩትም ርኩሰት ቅዱስ ስሜን አረከሱ ስለዚህ በቁጣዬ ያጠፋቸው አሁንም ግልሙትናቸውንና የነገሥታቶቻቸውን ሬሳ ከኔ ዘንድ ያርቁ እኔም ለዘላለም በመካከላቸው አድራለሁ አንተም የሰው ልጅ ከኃጢአታቸው የተነሳ ያፍሩ ዘንድ ለእስራኤል ወገን ይህን ቤት አሳያቸው አምሳያውንም ይለኩ ከሰሩትም ሥራ ሁሉ የተነሳ ቢያፍሩ የቤቱን መልክና ምሳሌውን መውጫውንም መግቢያውንም ሥርዓቱንም ሕጉንም ሁሉ አስተውቃቸው ሥርዓቱንና ሕጉን ሁሉ ይጠብቁ ዘንድ ያድርጉትም ዘንድ በፊታቸው ጻፈው የቤቱ ሕግ ይህ ነው በተራራው ራስ ላይ ዳርቻው ሁሉ በዙሪያው ከሁሉ ይልቅ የተቀደሰ ይሆናል እነሆ የቤቱ ሕግ ይህ ነው የመሠዊያውም ልክ በክንድ ይህ ነው ክንዱም ክንድ ተጋች ነው የመሰረቱም ቁመቱ አንድ ክንድ ወርዱም አንድ ክንድ ነው አንድ ሰንዝርም ክፈፍ ዳርዳሩን በዙሪያው አለ የመሰዊያው መሰረት እንዲሁ ነው በመሬቱም ላይ ካለው መሰረት ጀምሮ እስከ ታችኛው እርከን ድረስ ሁለት ክንድ ወርዱም አንድ ክንድ ነው ከትንሹ እርከን ጀምሮ እስከ ትልቁ እርከን ድረስ አራት ክንድ ወርዱም አንድ ክንድ ነው ምድጃውም አራት ክንድ ነው በምድጃውም ላይ አንድ ክንድ ወደ ላይ ከፍ የሚሉ አራት ቀንዶች አሉበት የምድጃውም ርዝመት 12 ክንድ ወርዱም 12 ክንድ ነው አራቱም ማዕዘን ትክክል ነው የርከኑም ርዝመት 14 ክንድ ወርዱም 14 ክንድ ነው
አራቱ ማዕዘን ትክክል ነው። በዙሪያውም ያለው ክፍፍ እኩል ክንድ ነው። መሰረቱም በዙሪያው አንድ ክንድ ነው። ደረጃዎቹም ወደ ምስራቅ ይመለከታሉ። እንዲህም አለኝ፣ የሰው ልጅ ሆይ ጌታ እግዚአብሔር እንዲህ ይላል፣ የሚቃጠለውን መሥዋዕት ያቀርቡበት ዘንድ ደሙንም የሚረጩበት ዘንድ በሚሰሩበት ቀን የመሠዊያው ሕግ ይህ ነው። ያገለግሉኝ ዘንድ ወደ እኔ ለሚቀርቡ ከሳዶቅ ዘር ለሚሆኑ ለሌዋውያኑ ካህናት ለኃጢአት መሥዋዕት የሚሆነውን ወይፈን ትሰጣቸዋለህ ይላል ጌታ እግዚአብሔር። ከደሙም ትወስዳለህ፣ በአራቱም ቀንዶቹም በእርከኑም በአራቱም ማዕዘን ላይ በዙሪያውም ባለው ክፍፍ ላይ ትረጨዋለህ። እንዲህ ታነጸዋለህ፣ ታስተሰርይለትም አለህ። ለኃጢአትም መሥዋዕት የሚሆነውን ወይፈን ትወስዳለህ፣ በመቅደሱም ውጪ በቤቱ በታዘዘው ስፍራ ይቃጠላል። በሁለተኛውም ቀን ለኃጢአት መሥዋዕት የሚሆነውን ነውር የሌለበትን አውራ ፍየል ታቀርባለህ። ወይፈኑም እንዳነጹት እንዲሁ መሠዊያውን ያነጹበታል። ማንጻቱንም ከፈጸምህ በኋላ ነውር የሌለበትን ወይፈን ከመንጋውም የወጣውን ነውር የሌለበትን አውራ በግ ታቀርባለህ። በእግዚአብሔርም ፊት ታቀርባቸዋለህ። ካህናቱም ጨው ይጨምሩባቸዋል፣ የሚቃጠለውንም መሥዋዕት አድርገው ለእግዚአብሔር ያቀርቧቸዋል። ሰባት ቀንም በየዕለቱ ለኃጢአት መሥዋዕት የሚሆነውን አውራ ፍየልን ታቀርባለህ። ነውርም የሌለባቸውን አንድ ወይፈን ከመንጋውም የወጣውን አንድ አውራ በግ ያቀርባሉ። ሰባት ቀን ለመሠዊያው ያስተሰርያሉ፣ ያነጹትማል፣ እንዲሁም ይቀድሱታል። ቀኖቹንም በፈጸሙ ጊዜ በስምንተኛው ቀን ከዚያም በኋላ ካህናቱ የሚቃጠለውን መሥዋዕታችሁን የደህንነትንም መሥዋዕታችሁን በመሠዊያው ላይ ያደርጋሉ፣ እኔም እቀበላችኋለሁ ይላል ጌታ እግዚአብሔር። ትንቢተ ሕዝቅኤል ምዕራፍ 44 ወደ ምሥራቅም ወደሚመለከተው በስተውጪ ወዳለው ወደ መቅደሱ በር አመጣኝ፣ ተዘግቶም ነበር። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል። አለቃው ግን እርሱ በእግዚአብሔር ፊት እንጀራ ይበላ ዘንድ ይቀመጥበታል። በበሩ ደጀ ሰላም መንገድ ይገባል፣ በዚያም መንገድ ይወጣል። በሰሜኑም በር መንገድ በቤቱ ፊት አመጣኝ፣ እኔም አየሁ፣ እነሆም የእግዚአብሔር ክብር የእግዚአብሔርን ቤት ሞልቶት ነበር። እኔም በግንባሬ ተደፋሁ። እግዚአብሔርም እንዲህ አለኝ፣ የሰው ልጅ ሆይ ልብ አድርግ፣ ስለ እግዚአብሔርን ቤት ሥርዓትና ሕግ ሁሉ የምናገርህን ሁሉ በዐይንህ ተመልከት፣ በጆሮህም ስማ። የቤቱንም መግቢያ የመቅደሱንም መውጫ ሁሉ ልብ አድርግ። ለአመፀኛው ለእስራኤል ቤት እንዲህ በል፣ ጌታ እግዚአብሔር እንዲህ ይላል፣ እናንተ የእስራኤል ቤት ሆይ እንጀራዬን ስብንና ደምን በምታቀርቡበት ጊዜ በመቅደሴ ውስጥ የሆኑ ዘንድ ቤቴንም ያረክሱ ዘንድ በልባቸውና በሥጋቸው ያልተገረዙትን እንግዶችን ሰዎች አግብታችኋልና እነርሱም በርኵሰታችሁ ሁሉ ላይ ይጨመሩ ዘንድ ቃል ኪዳኔን አፍርሰዋልና ርኵሰታችሁ ሁሉ ይብቃችሁ። በመቅደሴ ውስጥ ለራሳችሁ ሥርዓቴን ጠባቂዎች አደረጋችሁ እንጂ የተቀደሰውን ነገሬን ሥርዓት አልጠበቃችሁም። ጌታ እግዚአብሔር እንዲህ ይላል፣ በእስራኤል ልጆች መካከል ካሉት ሁሉ በልቡና በሥጋው ያልተገረዘ እንግዳ ሁሉ ወደ መቅደሴ አይግባ። ከእኔ ዘንድ የራቁ እስራኤልም በሳቱ ጊዜ ጣዖቶቻቸውን ተከትለው ከእኔ ዘንድ የሳቱ ሌዋውያን ኀጢአታቸውን ይሸከማሉ። ነገር ግን በመቅደሴ ውስጥ አገልጋዮች ይሆናሉ፣ በቤቱም በሮች በረኞች ይሆናሉ፣ በቤቱም ውስጥ ያገለግላሉ። ለሕዝቡም የሚቃጠለውን መሥዋዕትና ሌላ መሥዋዕቱን ያርዳሉ፣ ያገለግሏቸውም ዘንድ በፊታቸው ይቆማሉ። በጣዖቶቻቸውም ፊት አገልግለዋቸው ነበሩና ለእስራኤልም ቤት የኀጢአት እንቅፋት ሆነዋልና፣ ስለዚህ እጄን በላያቸው አንስቻለሁ፣ ኀጢአታቸውንም ይሸከማሉ ይላል ጌታ እግዚአብሔር። ካህናትም የሆኑኝ ዘንድ ወደ እኔ አይቀርቡም፣ ወደ ተቀደሰውም ነገሬና ወደ ቅድስተ ቅዱሳን ነገር አይቀርቡም። እፍረታቸውንና የሠሩትንም ርኵሰታቸውን ይሸከማሉ። ነገር ግን ለአገልግሎቱ ሁሉና በእርሱ ውስጥ ለሚደረገው ሁሉ የቤቱን ሥርዓት ጠባቂዎች አደርጋቸዋለሁ።
ነገር ግን እስራኤል ልጆች ከኔ ዘንድ በሳቱ ጊዜ የመቅደሴን ሥርዓት የተበቁ የሳዶቅ ልጆች ሌዋውያን ካህናት ያገለግሉኝ ዘንድ ወደ እኔ ይቀርባሉ ስቡንና ደሙንም ወደ እኔ ያቀርቡ ዘንድ በፊቴ ቆማሉ ይላል ጌታ እግዚአብሔር ወደ መቅደሴ የሚገባሉ ያገለግሉኝም ዘንድ ወደ ገበታዬ ይቀርባሉ ሥርዓቴንም ይጠብቃሉ ወደ ውስጠኛው አደባባይ በር በገቡ ጊዜ የተልባ እግር ልብስ ይልበሱ በውስጠኛው አደባባይ በርና በቤት ውስጥ ባገለግሉ ጊዜ ከበግ ጠጉር አንዳች ነገር በላያቸው አይሁን በራሳቸው ላይ የተልባ እግር መጠምጠሚያ ይሁን በወገባቸውም ላይ የተልባ እግር ሱሪ ይሁን የሚያዋዛም ነገር አይታጠቁ ወደ ውጭው አደባባይ ወደ ህዝብ በወጡ ጊዜ ያገለገሉበትን ልብሳቸውን ያውልቁ በተቀደሰውም ዕቃ ቤት ውስጥ ያኖሩት ህዝቡንም በልብሳቸው እንዳይቀድሱ ሌላው ልብስ ይልበሱ ራሳቸውንም አይላጩ የራሳቸውንም ጠጉር ይከርከሙ እንጂ ጠጉራቸውን አያሳድጉ ካህናቱም ሁሉ በውስጠኛው አደባባይ ሲገቡ የወይን ጠጅ አይጠጡ መበለቲቱንና የተፈታችይቱን አግቡ ከእስራኤል ቤት ዘር ግን ድንግሊቱን ወይም የካህን ሚስት የነበረችይቱን መበለት ያግቡ በተቀደሰውና ባልተቀደሰው መካከል ይለዩ ዘንድ ሕዝቤን ያስተምሩ ንጹህና ንጹህ ባልሆነው መካከል ይለዩ ዘንድ ያሳዩአቸው ክርክርም በሆነ ጊዜ ለመፍረድ ይቆሙ እንደ ፍርዴ ይፍረዱ በባላቴ ሁሉ ሕጌንና ሥርዓቴን ይጠብቁ ሰንበታቴንም ይቀድሱ እንዳይረክሱም ወደ ሞተ ሰው አይግቡ ነገር ግን ለአባት ወይም ለእናት ወይም ለወንድ ልጅ ወይም ለሴት ልጅ ወይም ለወንድም ወይም ላልተዳረች እህት ይርከሱ ከነጻም በኋላ ሰባት ቀን ይቆጠርለት በመቅደስም ውስጥ ያገለግል ዘንድ ወደ ውስጠኛው አደባባይ ወደ መቅደሱ በሚገባበት ቀን የኃጢአትን መሥዋዕት ያቅርብ ይላል ጌታ እግዚአብሔር ርስት ይሆንላቸዋል እኔ ርስታቸው ነኝ በእስራኤልም ዘንድ ግዛት አትስጧቸው እኔ ግዛታቸው ነኝ የእህሉን ቁርባንና የኃጢአትን መሥዋዕት የበደልንም መሥዋዕት ይበላሉ በእስራኤልም ዘንድ እርም የሆነው ነገር ሁሉ ነን ለእርሱ ይሆናል የበኩራቱ ሁሉ መጀመሪያ ከየአይነቱ ከቁርባናችሁም ሁሉ የማንሳት ቁርባን ሁሉ ለካህናት ይሆናል በቤታችሁም ውስጥ በረከት ያድር ዘንድ የዱቄታችሁን በኩራት ለካህናቱ ትሰጣላችሁ የበከተውንና የተሰበረውን ወፍ ወይም እንስሳ ቢሆን ካህናት አይብሉት ትንቢተ ሕዝቅኤል ምዕራፍ 45 ርስትም አድርጋችሁ ምድርን በዕጣ በምታካፍሉበት ጊዜ ከምድር የተቀደሰውን የዕጣ ክፍል መባ አድርጋችሁ ወደ እግዚአብሔር ታቀርባላችሁ ርዝመቱ 25 ሺህ ክንድ ወርዱም 20 ሺህ ክንድ ይሆናል በዳርቻ ሁሉ ዙሪያውን የተቀደሰ ይሆናል ከርሱም ርዝመቱ 500 ወርዱም 500 ክንድ አራት ማዕዘን የሆነ ቦታ ለመቅደሱ ይሆናል በዙሪያውም ባዶ ስፍራ የሚሆን 50 ክንድ ይሆናል ከዚያው ልክ ደግሞ ርዝመቱ 25000 ክንድ ወርዱም 10000 ክንድ የሆነ ስፍራ ተለካለ በርሱም ውስጥ ቅድስተ ቅዱሳን የሆነ መቅደስ ይሆናል ከምድርም የተቀደሰ የዕጣ ክፍል ይሆናል እግዚአብሔርን ያገለግሉ ዘንድ ለሚቀርቡ ለመቅደሱ አገልጋዮች ለካህናት ይሆናል ለቤቶቻቸውም የሚሆን ስፍራ ለመቅደስም የሚሆን የተቀደሰ ስፍራ ይሆናል ርዝመቱም 25000 ወርዱም 10000 የሆነ ስፍራ ለቤቱ አገልጋዮች ለሌዋውያን ይሆናል ለሚቀመጡባቸውም ከተሞች ለራሳቸውም የርስት ይዞታ ይሆናል ለከተማይቱም ይዞታ በተቀደሰው የዕጣ ክፍል መባ አጠገብ ወርዱ 5000 ርዝመቱም 25000 የሆነውን ስፍራ ታደርጋላችሁ እርሱም ለእስራኤል ቤት ሁሉ ይሆናል ላለቃውም የሆነ የዕጣ ክፍል በተቀደሰው መባና በከተማይቱ ይዞታ አጠገብ በዚህና በዚያ ይሆናል በተቀደሰው መባና በከተማይቱ ይዞታ ፊት በምዕራብ በኩል ወደ ምዕራብ በምስራቅም በኩል ወደ ምስራቅ ይሆናል ርዝመቱም እንደ አንድ ነገድ ዕጣ ክፍል ሆኖ ከምድሩ ከምዕራቡ ዳርቻ ጀምሮ እስከ ምስራቁ ዳርቻ ድረስ ይሆናል ይህም በእስራኤል ዘንድ ይዞታ ይሆንለታል አለቆቼም ለእስራኤል ቤት ምድሪቱን እንደ ነገዳቸው መጠን ይሰጧቸዋል እንጂ ሕዝቤን ከእንግዲህ ወዲህ አያስጨንቋቸው ጌታ እግዚአብሔር እንዲህ ይላል
እስራኤል አለቆች ሆይ ይብቃችሁ፣ ግፍንና ብዝበዛን አስወግዱ፣ ፍርድንና ጽድቅንም አድርጉ፣ ቅሚያችሁን ከሕዝቤ ላይ አርቁ ይላል ጌታ እግዚአብሔር። እውነተኛ ሚዛን፣ እውነተኛም የኢፍ መስፈሪያ፣ እውነተኛም የባዶስ መስፈሪያ ይሁንላችሁ። የኢፍና የባዶስ መስፈሪያ አንድ ይሁን። የባዶስ መስፈሪያ የቆሮስ መስፈሪያ አስረኛ ክፍል፣ የኢፍ መስፈሪያውም የቆሮስ መስፈሪያ አስረኛ ክፍል ይሁን። መስፈሪያው እንደ ቆሮስ መስፈሪያ ይሁን። ሰቅሉም 20 አቦሊ ይሁን። 20 ሰቅል፣ 25 ሰቅል፣ 15 ሰቅል ምናን ይሁንላችሁ። የምታቀርቡት መባ ይህ ነው። ከአንድ ቆሮስ መስፈሪያ ስንዴ የኢፍ መስፈሪያ ስድስተኛ ክፍል፣ ከአንድም ቆሮስ መስፈሪያ ገብስ የኢፍ መስፈሪያ ስድስተኛ ክፍል ትሰጣላችሁ። የዘይቱም ደንብ ከእያንዳንዱ የቆሮስ መስፈሪያ የባዶስን አስረኛ ክፍል ትሰጣላችሁ። 10 የባዶስ መስፈሪያ አንድ የቆሮስ መስፈሪያ ነውና። ውሃም ካለበት ከእስራኤል ማስመሪያ ከመንጋው ከ200 አንዱን የበግ ጠቦት ትሰጣላችሁ። ይህ ያስተሰርይላችሁ ዘንድ ለእህል ቁርባንና ለሚቃጠል መሥዋዕት ለደህንነትም መሥዋዕት ይሆናል ይላል ጌታ እግዚአብሔር። የአገሩም ሕዝብ ሁሉ ይህን መባ ለእስራኤል አለቃ ይሰጣሉ። በየበዓላቱም በየመባቻውም በየሰንበታቱም በእስራኤልም ቤት ዓመት በዓል ሁሉ የሚቃጠለውን መሥዋዕትና የእህሉን ቁርባን የመጠጡንም ቁርባን መስጠት ባለቃው ላይ ይሆናል። እርሱ ለእስራኤል ቤት ያስተሰርይ ዘንድ የኀጢአቱን መሥዋዕትና የእህሉን ቁርባን የሚቃጠለውን መሥዋዕትና የደህንነቱን መሥዋዕት ያቀርባል። ጌታ እግዚአብሔር እንዲህ ይላል፣ በመጀመሪያው ወር ከወሩም በመጀመሪያው ቀን ነውር የሌለበትን ወይፈን ውሰድ፣ መቅደሱንም አንጻ። ካህኑም ከኀጢአቱ መሥዋዕት ደም ወስዶ በመቅደሱ መቃኖችና በመሠዊያው እርከን በአራቱ ማዕዘን በውስጠኛውም አደባባይ በበሩ መቃኖች ላይ ይርጨው። ከወሩም በሰባተኛው ቀን እንዲሁ አድርግ። ይኸውም ስለ ሳተውና ስላላወቀው ሁሉ ነው። እንዲሁም ስለ ቤቱ አስተስርዩ። በመጀመሪያ ወር ከወሩም በ14ኛው ቀን የፋሲካን በዓል ታደርጋላችሁ። እስከ 7 ቀንም ድረስ ቂጣ እንጀራ ትበላላችሁ። በዚያም ቀን አለቃው ለራሱና ለአገሩ ሕዝብ ሁሉ የኀጢአት መሥዋዕት የሚሆነውን ወይፈን ያቅርብ። በበዓሉም በ7 ቀኖች የሚቃጠለውን መሥዋዕት ለእግዚአብሔር ያቅርብ። 7 ቀኖች በየዕለቱ ነውር የሌለባቸውን 7 ወይፈንና 7 አውራ በጎች ያቅርብ። ለኀጢአትም መሥዋዕት በየዕለቱ 1 አውራ ፍየል ያቅርብ። ለአንድም ወይፈን 1 የኢፍ መስፈሪያ፣ ለአንድም አውራ በግ 1 የኢፍ መስፈሪያ፣ ለአንድም የኢፍ መስፈሪያ 1 የኢን መስፈሪያ ዘይት ለእህል ቁርባን ያቅርብ። በ7ኛውም ወር ከወሩ በ15ኛው ቀን በበዓሉ 7 ቀኖች የኀጢአቱን መሥዋዕት የሚቃጠለውንም መሥዋዕት የእህሉንም ቁርባን ከዘይቱ ጋር እንዲሁ ያቅርብ። ትንቢተ ሕዝቅኤል ምዕራፍ 46። ጌታ እግዚአብሔር እንዲህ ይላል፣ በውስጠኛው አደባባይ ወደ ምሥራቅ የሚመለከተው በር ሥራ በሚሠራበት በ6 ቀን ተዘግቶ ይቆይ፣ ነገር ግን በሰንበት ቀንና በመባቻ ቀን ይከፈት። አለቃውም በስተ ውጪ ባለው በር በደጀ ሰላሙ መንገድ ገብቶ በበሩ መቃን አጠገብ ይቆም። ካህናቱም የእርሱን የሚቃጠለውን መሥዋዕትና የደህንነቱን መሥዋዕት ያቅርቡ። እርሱም በበሩ መድረክ ላይ ይስገድ፣ ከዚያም በኋላ ይውጣ። በሩ ግን እስከ ማታ ድረስ አይዘጋ። የአገሩም ሕዝብ በዚያ በር መግቢያ በእግዚአብሔር ፊት በሰንበታትና በመባቻ ይስገዱ። አለቃውም በሰንበት ቀን ለእግዚአብሔር የሚያቀርበው የሚቃጠል መሥዋዕት ነውር የሌለባቸው 6 የበግ ጠቦቶች፣ ነውርም የሌለበት 1 አውራ በግ ይሁን። የእህሉም ቁርባን ለአውራ በጉ 1 የኢፍ መስፈሪያ ይሁን። ለጠቦቶቹም የእህል ቁርባን እንደሚቻል ያህል ይሁን። ለአንዱም የኢፍ መስፈሪያ 1 የኢን መስፈሪያ ዘይት ያቅርብ። በመባቻም ነውር የሌለባቸውንም 6 ጠቦቶችና 1 አውራ በግ ያቅርብ። ለወይፈኑም 1 የኢፍ መስፈሪያ፣ ለአውራውም በግ 1 የኢፍ መስፈሪያ፣ ለጠቦቶቹም እንደ ተቻለው ያህል ለአንዱም የኢፍ መስፈሪያ 1 የኢን መስፈሪያ ዘይት ለእህሉ ቁርባን ያቅርብ።
አለቃውም በሚገባበት ጊዜ በበሩ ደጀ ሰላም መንገድ ይግባ በዚያውም ይውጣ። ያገሩ ህዝብ ግን በየክብረ በዓሉ ቀን ወደ እግዚአብሔር ፊት በመጡ ጊዜ በሰሜን በር በኩል ሊሰግድ የሚገባው በደቡብ በር በኩል ይውጣ፣ በደቡብም በር የሚገባው በሰሜን በር በኩል ይውጣ። በፊት ለፊት ይውጣ እንጂ በገባበቱ በር አይመለስ። በሚገቡበት ጊዜ አለቃው በመካከላቸው ይግባ፣ በሚወጡበትም ጊዜ ይውጣ። በበዓላትና በክብረ በዓል ቀኖች የእህሉ ቁርባን ለወይፈኑ አንድ የኢፍ መስፈሪያ፣ ለአውራ በጉ አንድ የኢፍ መስፈሪያ፣ ለጠቦቶቹም እንደሚቻለው ያህል ለኢፍ መስፈሪያም አንድ የኢን መስፈሪያ ዘይት ይሆናል። አለቃውም በፈቃዱ የሚያቀርበውን መሥዋዕት፣ የሚቃጠለውን መሥዋዕት ወይም በፈቃዱ ለእግዚአብሔር የሚያቀርበውን የደህንነቱን መሥዋዕት ባቀረበ ጊዜ ወደ ምሥራቅ የሚመለከተው በር ይከፈትለት። በሰንበትም ቀን እንደሚያደርግ የሚቃጠለውን መሥዋዕትና የደህንነቱን መሥዋዕት ያቅርብ። ከዚያም በኋላ ይውጣ። ከወጣም በኋላ በሩ ይዘጋ። በየዕለቱም ለሚቃጠል መሥዋዕት ነውር የሌለበትን የአንድ ዓመት በግ ጠቦት ለእግዚአብሔር ያቅርብ። በየማለዳው ያቅርበው። ከእርሱም ጋር የእህልን ቁርባን በኢን መስፈሪያ ሲሶ ዘይት የተለወሰ የኢፍ መስፈሪያ ስድስተኛ እጅ መልካም ዱቄትን በየማለዳው ያቅርብ። ይህ በዘላለሙ ሥርዓት ለእግዚአብሔር የዘወትር የእህል ቁርባን ይሁን። እንዲሁ ዘወትር ለሚቃጠለው መሥዋዕት ጠቦቱንና የእህሉን ቁርባን ዘይቱንም በየማለዳው ያቅርብ። ጌታ እግዚአብሔር እንዲህ ይላል፣ አለቃው ከልጆቹ ለአንዱ ከርስቱ ስጦታ ቢሰጥ ለልጆቹ ይሁን፣ የርስት ይዞታ ይሆንላቸዋል። ነገር ግን ከባሪያዎቹ ለአንዱ ከርስቱ ስጦታ ቢሰጥ እስከ ነጻነት ዓመት ድረስ ለእርሱ ይሁን፣ ከዚያም በኋላ ለአለቃው ይመለስ፣ ርስቱ ግን ለልጆቹ ይሁን። አለቃውም ሕዝቡን ከይዞታቸው ያወጣቸው ዘንድ ከርስታቸው በግድ አይውሰድ። ሕዝቤ ሁሉ ከይዞታቸው እንዳይነቀሉ ከገዛ ይዞታው ለልጆች ርስትን ይስጥ። በበሩም አጠገብ ባለው መግቢያ ወደ ሰሜን ወደሚመለከተው ለካህናት ወደሚሆን ወደ ተቀደሰው ዕቃ ቤት አገባኝ። እነሆም በኋላው በምዕራብ በኩል አንድ ስፍራ ነበረ። እርሱም ካህናቱ ሕዝቡን ለመቀደስ ወደ ውጭው አደባባይ እንዳያወጡ የበደሉን መሥዋዕትና የኀጢአቱን መሥዋዕት የሚቀቅሉበት የእህሉንም ቁርባን የሚጋግሩበት ስፍራ ይህ ነው አለኝ። በውጭው አደባባይ አወጣኝ። በአደባባይም ወዳለው ወደ አራቱ ማዕዘን አዞረኝ። እነሆም በአደባባዩ ማዕዘን ሁሉ አደባባይ ነበረ። በአደባባዩ በአራቱ ማዕዘን ርዝመቱ 40 ክንድ ወርዱም 30 ክንድ የሆነ የታጠረ አደባባይ ነበረ። በማዕዘኑ ላሉ ለእነዚህ ለአራቱ ስፍራዎች አንድ ልክ ነበረ። በአራቱም ዙሪያ ሁሉ ግንብ ነበረ። በግንቡም ስር በዙሪያው የመቀቀያ ቦታ ነበረ። እርሱም እነዚህ የቤቱ አገልጋዮች የሕዝቡን መሥዋዕት የሚቀቅሉባቸው ስፍራዎች ናቸው አለ። ትንቢተ ሕዝቅኤል ምዕራፍ 47። ወደ መቅደሱም መዝጊያ መለሰኝ። እነሆም ውሃ ከቤቱ መድረክ በታች ወደ ምሥራቅ ይወጣ ነበር። የቤቱ ፊት ወደ ምሥራቅ ይመለከት ነበርና ውሃውም ከቤቱ ከቀኝ ወገን በታች በመሠዊያው በደቡብ በኩል ይወርድ ነበር። በሰሜኑም በር በኩል አወጣኝ። በስተ ውጪ ባለው መንገድ ወደ ምሥራቅ ወደሚመለከት በስተ ውጪ ወዳለው በር አዞረኝ። እነሆም ውሃው በቀኙ ወገን ይፈስ ነበር። ሰውየውም ገመዱን በእጁ ይዞ ወደ ምሥራቅ ወጣ፣ 1000 ክንድ ለካ። በውሃውም ውስጥ አሻገረኝ። ውሃውም እስከ ቁርጭምጭሚት ደረሰ። ደግሞ 1000 ለካ። በውሃውም ውስጥ አሻገረኝ። ውሃውም እስከ ጉልበት ደረሰ። ደግሞ 1000 ለካ። በውሃውም ውስጥ አሻገረኝ። ውሃውም እስከ ወገብ ደረሰ። ደግሞ 1000 ለካ። ልሻገረውም የማልችለው ወንዝ ሆነ። ውሃውም ጥልቅ ነበረ፣ የሚዋኝበትም ውሃ ነበረ። ሰው ልሻገረው የማይችለው ወንዝ ነበረ። እርሱም የሰው ልጅ ሆይ አይተሃልን አለኝ። አመጣኝም፣ ወደ ወንዙም ዳር መለሰኝ። በተመለሱም ጊዜ እነሆ በወንዙ ዳር በዚህና በዚያ እጅግ ብዙ ዛፎች ነበሩ። እርሱም እንዲህ አለኝ፣ ይህ ውሃ
ወደ ምስራቅ ምድር ይወጣል ወደ አረባም ይወርዳል ወደ ባህሩም ይገባል ወደ ባህሩም ወደ ረከሰው ውሃ በገባ ጊዜ ውሃው ይፈወሳል ያው ነፍስ ያለው ተንቀሳቃሽ ሁሉ ወንዙ በመጣበት ስፍራ ሁሉ በሕይወት ይኖራል ይህም ውሃ በዚያ ስለደረሰ አሳዎች እጅግ ይበዛሉ የባህሩም ውሃ ይፈወሳል ወንዙም በሚመጣበት ያለው ሁሉ በሕይወት ይኖራል አጥማጆችም በዚያ ይቆማሉ ካይን ጋዲ ጀምሮ እስከ ካይን ኤግላይም ድረስ መረብ መዘርጊያ ይሆናል አሳዎችም እንደ ታላቁ ባህር አሳዎች በየወገናቸው እጅግ ይበዛሉ ረግረጉና እቋሪው ውሃ ግን ጨው እንደሆነ ይኖራል እንጂ አይፈወስም በወንዙም አጠገብ በዳሩ ላይ በዚህና በዚያ ፍሬው የሚበላ ዛፍ ሁሉ ይበቅላል ቅጠሉም አይረግፍም ፍሬውም አይጎድልም ውሃውም ከመቅደስ ይወጣልና በየወሩ ሁሉ የፍሬ በኩር ያገኛል ፍሬውም ለመብል ቅጠሉም ለመድኃኒት ይሆናል ጌታ እግዚአብሔር እንዲህ ይላል ርስት አድርጋችሁ ለአስራ ሁለቱ የእስራኤል ነገዶች ምድሪቱን የምትከፍሉበት ድንበር ይህ ነው ለዮሴፍ ሁለት ድል ፈንታ ይሆናል ለአባቶቻችሁ ሰጣቸው ዘንድ ምዬ ነበርና እናንተ እኩል አድርጋችሁ ተካፈሉት ይህችም ምድር ርስት ትሆናችኋለች የምድሪቱም ድንበር ይህ ነው በሰሜኑ ወገን ከታላቁ ባህር ጀምሮ በሄትሎን መንገድ ወደ ጽዳድ መግቢያ ሐማት ቤሮታ በደማስቆ ድንበርና በሐማት ድንበር መካከል ያለው ሲብራይም በሐውራን ድንበር አጠገብ ያለው ሐጸር ሐቲኮን ድንበሩ ከባህሩ በደማስቆ ድንበር ላይ ያለው ሐጸር ኤናን ይሆናል በሰሜንም በኩል የሐማት ድንበር አለ የሰሜኑ ድንበር ይህ ነው የምስራቁም ድንበር በሐውራን በደማስቆና በገላአድ በእስራኤልም ምድር መካከል ዮርዳኖስ ይሆናል ከሰሜኑ ድንበር ጀምሮ እስከ ምስራቁ ባህር እስከ ታማር ድረስ የምስራቁ ድንበር ይህ ነው የደቡብም ድንበር ከታማር ጀምሮ እስከ ሜሪባ ቃሬስ ውሃ እስከ ግብጽ ወንዝ እስከ ታላቁ ባህር ድረስ ይሆናል የደቡቡ ድንበር ይህ ነው የምዕራቡም ድንበር ከደቡቡ ድንበር ጀምሮ እስከ ሐማት መግቢያ አንጻር ድረስ ታላቁ ባህር ይሆናል የምዕራቡ ድንበር ይህ ነው እንዲሁ ይህችን ምድር እንደ እስራኤል ነገዶች መጠን ለእናንተ ትካፈላላችሁ ለእናንተና በእናንተ መካከል ለሚቀመጡ በእናንተም መካከል ልጆችን ለሚወልዱ መጻተኞች ርስት አድርጋችሁ በዕጣ ትካፈሏታላችሁ እነርሱም በእስራኤል ልጆች መካከል እንዳሉ የአገር ልጆች ይሆኑላችኋል በእስራኤልም ነገዶች መካከል ከእናንተ ጋር ርስትን ይወርሳሉ መጻተኛውም በማናቸውም ነገድ መካከል ቢቀመጥ በዚያ ርስቱን ትሰጡታላችሁ ይላል ጌታ እግዚአብሔር ትንቢተ ሕዝቅኤል ምዕራፍ 48 የነገዶችም ስም ይህ ነው በሄትሎን መንገድ አጠገብ ወደ ሐማት መግቢያ በደማስቆም ድንበር ባለው በሐጸር ኤናን በሐማትም አጠገብ በሰሜን በኩል ካለው ከሰሜን ድንበር ይጀምራል ወርዳቸውም ከምስራቅ ጀምሮ እስከ ምዕራብ ድረስ ይሆናል ለዳን አንድ የዕጣ ክፍል ይሆናል ከዳንም ድንበር ቀጥሎ ከምስራቅ ጀምሮ እስከ ምዕራብ ድረስ ለአሴር አንድ የዕጣ ክፍል ይሆናል ከአሴርም ድንበር ቀጥሎ ከምስራቅ ጀምሮ እስከ ምዕራብ ድረስ ለንፍታሌም አንድ የዕጣ ክፍል ይሆናል ከንፍታሌም ድንበር ቀጥሎ ከምስራቅ ጀምሮ እስከ ምዕራብ ድረስ ለምናሴ አንድ የዕጣ ክፍል ይሆናል ከምናሴም ድንበር ቀጥሎ ከምስራቅ ጀምሮ እስከ ምዕራብ ድረስ ለኤፍሬም አንድ የዕጣ ክፍል ይሆናል ከኤፍሬምም ድንበር ቀጥሎ ከምስራቅ ጀምሮ እስከ ምዕራብ ድረስ ለሮቤል አንድ የዕጣ ክፍል ይሆናል ከሮቤልም ድንበር ቀጥሎ ከምስራቅ ጀምሮ እስከ ምዕራብ ድረስ ለይሁዳ አንድ የዕጣ ክፍል ይሆናል ከይሁዳም ድንበር ቀጥሎ ከምስራቅ ጀምሮ እስከ ምዕራብ ድረስ ለመባ የሆነ የዕጣ ክፍል ይሆናል ወርዱ 25000 ክንድ ይሆናል ርዝመቱም ከምስራቅ ጀምሮ እስከ ምዕራብ ድረስ ከዕጣ ክፍሎች እንደ አንድ ይሆናል መቅደሱም በመካከሉ ይሆናል ለእግዚአብሔር የምታቀርቡት መባ ርዝመቱ 25000
وردم هاشكن دي هونال لن الزهم لكاناتو يتكدس مباي هونال بسمين بكل رزمتو هامستشي بمرابن بكل وردو عصرشي بمسراكم بكل وردو عصرشي بدبوبن بكل رزمتو هامستشي كن دي هونال يكزابير مكدس بمكاكلو يهونال إسرائيلم لجوتش بساتو جيزي لواويان اند ساتو لال ساتوت سراتين لتبكوت كسادوك لجوتش وغن لتكدسوت كاناتي هونال كمدرم مبا يتلي مبا يهون اللاجوال كهلوم ميلك يتكدسي هونال بلواويان دمبرات اغيبي هونال بكاناتوم دمبران صار رزمتو هامستشي وردوم ماسرشي يهونت على لواويان هونال رزمتو هلو هامستشي وردوم هاشكن دي هونال لكزيابيرم يتكدس انونا كرسو منم عيشتوم عيلووتومم يمدروم بكرات عيفالس بهامستوم شي انصار عمستشي ورد يالو يكرر سفرا لكتمايتو لغارا قدا لمنوريا لماسماريا ميهونال كتمايتوم بمكاكلو توانال لكوام يهنو بسمين بكول عراتشي عمستمتو بدبوبن بكول عراتشي عمستمتو بمسراكم بكول عراتشي عمستمتو بمهرامن بكول عراتشي عمستمتو كندي هونال لكتمايتوم ماسماريا ينوراتال بسمين بكول 250 بدبوبن بكول 250 بمسراكم بكول 250 بمهرابن بكول 250 كندي هونال بتكدسو مبا انصار يترفو رزمتو ود مسراق 10 شي ود مهرابن 10 شي كندي هونال بتكدسو مبا انصار يهونال فريوم كتمايتون لمياغلغلو لمبل يهونال كاسرائيل نجدو كلو كتمايتون يمياغلغلو يارسوتال مباو هلو رزمتو 25 شي وردوم 25 شي كندي هونال يتكدسون مبا ككتمايتو يزوتا غار አራት ማዕዘን አድርጋችሁ ተሰጣላችሁ በተቀደሰው መባና በከተማይቱ ይዞታ በዚህና በዚያ ወገን የቀረው ለአለቃው ይሆናል በመባው በአምስቱ ሺህ ፊት ወደ ምስራቁ ድንበር በመራቡም በኩል በአምስቱ ሺህ ፊት ወደ ምዕራቡ ድንበር እንደ ዕጣ ክፍል ሁሉ መጠን ለአለቃው ይሆናል የተቀደሰው መባና ቤተ መቅደሱ በመካከሉ ይሆናል የሌዋውያንም ርስት የከተማይቱም ይዞታ ለአለቃው በሆነው መካከል ይሆናል በይሁዳ ድንበርና በብንያም ድንበር መካከል ያለቃ ዕጣ ክፍል ይሆናል ለቀሩትም ነገዶች እንዲህ ይሆናል ከምስራቅ ጀምሮ እስከ ምዕራብ ድረስ ለብንያም አንድ የዕጣ ክፍል ይሆናል ከብንያምም ድንበር ቀጥሎ ከምስራቅ ጀምሮ እስከ ምዕራብ ድረስ ለሰምዖን አንድ የዕጣ ክፍል ይሆናል ከስምዖንም ድንበር ቀጥሎ ከምስራቅ ጀምሮ እስከ ምዕራብ ድረስ ለኢሳኮር አንድ የዕጣ ክፍል ይሆናል ከኢሳኮርም ድንበር ቀጥሎ ከምስራቅ ጀምሮ እስከ ምዕራብ ድረስ ለዛብሎን አንድ የዕጣ ክፍል ይሆናል ከዛብሎንም ድንበር ቀጥሎ ከምስራቅ ጀምሮ እስከ ምዕራብ ድረስ ለጋድ አንድ የዕጣ ክፍል ይሆናል ከጋድም ድንበር ቀጥሎ በደቡብ በኩል ድንበሩ ከታማር ጀምሮ እስከ ሜሪባ ቃዴስ ውሃ እስከ ግብጽ ወንዝ እስከ ታላቁ ባህር ድረስ ይሆናል ርስት አድርጋችሁ ለእስራኤል ነገዶች በእጣ የምትካፍሏት ምድር ይህች ናት ያንዳንዱ ምጣ እንደዚህ ነው ይላል ጌታ እግዚአብሔር የከተማይቱም መውጫዎች እነዚህ ናቸው በሰሜን ወገን ልኩ 4500 ክንድ ነው የከተማይቱ በሮች እንደ እስራኤል ነገዶች ስም ይሆናሉ በሰሜን በኩል አንዱ የሮቤል በር አንዱም የይሁዳ በር አንዱም የሌዊ በር ሶስት በሮች ይሆናሉ በመስራቁም ወገን 4500 ክንድ ሶስትም በሮች አሉ አንዱ የዮሴፍ በር አንዱም የብንያም በር አንዱም የዳን በር ነው በደቡብም ወገን ልኩ 4500 ክንድ ሶስትም በሮች አሉ አንዱ የስምዖን በር አንዱም የኢሳኮር በር አንዱም የዛብሎን በር ነው በመራቡም ወገን ልኩ 4500 ክንድ ሶስትም በሮች አሉ አንዱ የጋድ በር አንዱም የአሴር በር አንዱም የንፍታሌም በር ነው ዙሪያውም 18000 ክንድ ይሆናል ከዚያም ቀን ጀምሮ የከተማይቱ ስም እግዚአብሔር
በዚያ አለ ተብሎ ይጠራል።